አንዳንድ ሀሳቦችን እናወራለን እና ከዚህ ጋር በተገናኘ እንግዲህ ሰሞኑን ትላንትና የተለቀቀ አንድ ቪዲዮ አለ እንደምታውቁት። እዛ ቪዲዮ ላይ እንግዲህ ከማርያም ጋር ተገናኝቶ የተነሱ ሀሳቦች አሉና እሱን አስታከን እንግዲህ ክርስቲያናዊ ምላሽ እንሰጣለን ማለት ነው። አምልኮተ ማርያም ውስጥ ላሉ ወገኖች እንግዲህ ክርስቲያናዊ ምላሽ እንሰጣለን። ስለዚህ እንግዲህ በደም ሼር አድርጉ፣ ታብ አድርጉ ከተመቻችሁ። ካልተመቻችሁ ደግሞ ያው ዝም ብላችሁ አዳምጡን፣ ብዙ አናስገድዳችሁ። ለማንኛውም ዳኒ እንኳን ደህና መጣ። ወቅታዊ ስለሆነም ጉዳይ የተወሰነ ነገር በጨረፍታ የተወሰነ ነገር እንናገራለን። ያው እንደምታውቁት እኛ ፎከስ የምናደርገው ሀሳብ ላይ ነው። ሀሳብ ላይ ፎከስ አድርገን እናወራለን። ነገሮችን ፐርሰናል አናደርግም። እንደዚህ አይነት ስብናም ስለሌለን ማለት ነው። ስለማይጠቅም አደ ስለማይጠቅም። ስለዚህ ሀሳብ ላይ ብቻ ፎከስ አድርገን እናወራለን። ተባረኩ፣ ጸጋ ይብዛላችሁ። ዳኒ እንኳን ደህና መጣ። ሰላምታን ወዲህ በልና ወደ ቀጣዩ ፕሮግራም እናልፋለን። እሺ፣ ሜላችን ኤርሚዬ፣ እንዲሁም ደግሞ ከታች ያላችሁ ቅዱሳን ወገኖች ሁላችሁንም ሰላም ብያለሁ። የጌታ ጸጋና ሰላም ከሁላችሁም ጋር ይሁን። ሁላችሁንም ሰላም ብያለሁ። ጌታ የተወደደ ጊዜ እንደሚሰጠን አምናለሁ። ተባረኩልኝ። አሜን አሜን። ዳኒ ጸጋ ይብዛለን። እንግዲህ አንድ መዝሙር አለ የትዜ አልሄድም ወደኋላ የሚል አልሄድም ወደኋላ። ወደኋላ ሲባል ወዴት ነው ከተባለ እንግዲህ ወደ ሲኦል ነው። ሌላ ወደኋላ የለም። ብዙ ሰዎች ከዚህ በፊት እንዳልኳችሁ ክርስትና ከሌሎች ቤተ እምነቶች ምንድነው የሚለያት ከተባለ የአይዲዮሎጂ ልዩነት አይደለም፣ የንጽረተ ሀሳብ ልዩነት አይደለም፣ የህይወትና የሞት ጉዳይ ነው። የህይወትና የሞት ጉዳይ በቃ ሌላ ነገር የለውም። እንደምታውቁት ወይም ቅዱሱ መንፈስ ነው ያለው ወይም እርኩሱ መንፈስ ነው ያለው፣ ወይም በሌላ አገላለጥ ወይም ቀዳማዊው አዳም ነው ያለው ወይም ሁለተኛው አዳም ነው ያለው። ስለዚህ ቁጭ ብለን ምናምን የምንደራደርበት ሀሳብ የለንም። በቃ ቴዎሎጂካል ሀሳቦችን እያነሳን ነገሮችን በጣም ቀላል ለማድረግ አንሞክርም። ያለው ህይወት ወይም ሞት ያለው ህይወት ወይም ሞት ነው እና በክርስቶስ ካልሆንክ ሞት ውስጥ ነው ያለው፣ ሲኦል ውስጥ ነው ያለው፣ ኩነኔ ውስጥ ነው ያለው። ስለዚህ ነገሮችን በጣም ሲምፕል ለማድረግ አንሞክርም። እውነት ለመናገር እንደወረደው ነው የምናወራው። ስለዚህ ከክርስትና ውጭ ያለው ሁሉ ሞት ነው፣ ያን ነው የምናምነው። ሰው ኢየሱስን ካልተቀበለ ዳግም እስካልተወለደ ድረስ ሞት የሚባል ክፉ መሽታ ውስጥ ነው ያለው እና አልሄድም ወደኋላ ስንል የሆነ ወደ ሃይማኖት ተቋም አድርጋችሁ እንዳታስቡ። አልሄድም ወደኋላ ሲባል ወደ የሆነ ሃይማኖት ተቋም የሆነ ወደ ድርጅት አይደለም። ወደ ሞት አልሄድም ነው፣ ወደ ሲኦል አልሄድም ነው። ሌላ ምንም ምን መርጦ የጨዋ ቃል የለንም። ወደ ሞት አንሄድም፣ ወደ ሞት አንሄድም። አሁን ደግሞ የት ነው ያላችሁት ከተባለ የሆነ ተቋም ውስጥ አይደለም። አሁንም ያለ ነው፣ ህይወት ውስጥ ነው ያለ ነው፣ ህይወት ውስጥ ነው ያለ ነው። እና አንዳንድ ሰው ሃይማኖቴን አልቀየርኩም አሁንም ይላል ከኦርቶዶክስ ወጥቶ። እንደዛ ሲል ከሰማችሁት በቃ ያ ሰው ገና ነው፣ ገና ምንም ክርስትና አልገባውም፣ ክርስትና አልገባውም። ምክንያቱም ሃይማኖት የሚቀየር ሳይሆን ሃይማኖት የሚተው ነው። እኛ የሆነ ሃይማኖት ቀይረን አልመጣንም፣ የሆነ ሃይማኖት ቀይረን አልመጣንም። ኦርቶዶክስን ትተን የሆነ ነገርን አልተቀበልንም። እኛ ሞትን ትተን ነው ህይወትን የተቀበልነው። ስለዚህ አልሄድም ወደ ሲኦል ነው የምንለው እኛ፣ አንሄድም ወደ ሞት ነው መልእክታችን። ስለዚህ ይህን መዝሙር እንስማና ከዛ ወንድሞች ይገባሉ፣ የተነሱ ሀሳቦች ላይ ሪፍሌክት እናደርጋለን፣ እነጋገራለን። እሺ ድምፁ ይሰማል። ሉቃስ ወንጌል ይጠቀሳል ማለት ነው እና ይሰማል። እሺ ይሰማል፣ ይሰማል። እሺ ወደኋላ ትንሽ ላድርገው መሰለኝ። ይህ የእግዚአብሔር ልጅ ስናው ስሆን ክቡር ስጋውን ቅዱስ ደሙን ስቀበል ወደዛ ህብረት ነው ሁልጊዜ የምቀላቀለው ማለት ነው። ስለዚህ አሁን የቅዱሳን ምልጃ የቅዱሳን ተራዳይነት ረድኤታቸው በረከታቸው በዚህ አብሮነት ውስጥ በዚህ እግዚአብሔር በሰጠን በልጁ በኢየሱስ ክርስቶስ
ከዳንበት እና የዘላለም ህይወትን እንድናገኝ ከተጠራንበት ከዚህ ነገር ጋር አብሮ ያለ ነው ማለት ነው። ስለዚህ በዚህ ሁኔታ ላይ ስለዚህ በዚህ ሁኔታ ወደ ቅድስት ኦርቶዶክስ ተዋሕዶ ቤተክርስቲያን ማደርገውን ጉዞ ለመጀመር እየተንደረደርኩኝ ባለሁበት ወቅት ባለፈው ዓመት ላይ እንደዚህ ትምህርት ስብከት እየተሰጠ አጀንዳ ላይ ብዙ ጊዜ መጽሐፍ ልምድ አለኝ እና አጀንዳ ላይ እየጻፍኩኝ ሉቃስ ወንጌል ይጠቀሳል ማለት ነው። እና ሉቃስ ወንጌል ምዕራፍ አንድን አነበብኩ። ምዕራፍ ሁለትን እያነበብኩኝ እምባባ የኔ ላይ መጣ ማለት ነው። እና የእግዚአብሔር መልአክ ቅዱስ ገብርኤል ወደ እመቤታችን ወደ ቅድስት ድንግል ማርያም መጥቶ ያንን የምስራች ቃል ከነገራት በኋላ እመቤታችን መጨረሻ ላይ የተናገረችው ነገር ይሁንልኝ፣ እኔ ለእግዚአብሔር ባሪያው ነኝ አለችው። ይኩነኒ በከመ ትቤለኒ እና ለቃል ይደረግልኝ እኔ ለእግዚአብሔር ባሪያው ነኝ አለችው። እንደምን ያለ ትህትና ነው ይሄ! እንደምን ያለ ፍቅር ነው ይሄ! ያ ሁሉ ሰላምታ፣ ያ ሁሉ የእግዚአብሔር ጸጋ። እሺ ወንድሞች በደንብ እየሰማችሁ እሺ፣ በኋላ ላይ በፖይንት ስለምናወራው በተለይ ዳኒ ሉቃስ አንድን ስለምታወራ በደንብ እየሰማችሁ። ያ ሁሉ የመልአኩ ቅዱስ ብስራት ዓለምን ለሁለት ዘመናትን ለሁለት የከፈለ የሰው ልጅን ከሞትና ከህይወት በኋላ ያለ የህይወት መገለጫ እንዲሆን ያደረገ ምክንያቱም አዳም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እሱ እኛን ከማዳኑ በፊት በሞት ነው የነበረው፣ ከዛ በኋላ ደግሞ በህይወት ዓመተ ዓለምና ዓመተ ምሕረት የተባለው ይሄ አይደለም? ስለዚህ የዓመተ ምሕረት የምስራችና የብስራቱ ዜና ሲመጣ እመቤታችን ቅድስት ድንግል ማርያም እንደ ቃል ይደረግልኝ እኔ ለእግዚአብሔር ባሪያው ነኝ ያለችው እና ልክ ያንን ነገር ሳነብ እየተማርን የነበረው ትምህርት እንደዚህ ኖርማል መሰረታዊ ስብከት ነው እንጂ የሚያስለቅስ አይደለም። እና እኔ ግን ያንን እያነበብኩኝ ስለነበረ እምባዬ ባይኔ የፈሰሰ ማለት ነው። እና ደነገጥኩኝ። እምባዬን ወዲያው ጠራረኩኝና እንዴ ደግሞ ምን ሆኖ ነው የሚያለቅሰው ደግሞ እንዳይሉኝ ብዬ ወዲያውኑ ከደንኩኝና ግን አጀንዳዬ ላይ ጻፍኩኝ ማለት ነው። እና የእመቤታችን የቅድስት ድንግል ማርያም ፍቅር ከዘመናት በኋላ በውስጤ እንደገና ይሰማኝ ጀመር ማለት ነው። እና የመጀመሪያ አንድ ስንኝ ጻፍኩኝ። በትህትና ይኩነኒ ያልሽ የእምነት ምሳሌ፣ ፍቅርሽን ሊገልጽ እንባ ቀደመኝ አጠረ ቃሌ። እምዬ ምልሽ የመና ሙዳይ ንጽህት ሰማይ፣ ምዘምርልሽ ወልደሽልኝ ነው የነፍሴን ፀሐይ። የምዘምርልሽ እያዛችሁ እሺ፣ የምዘምርልሽ ይህን የሚለው እንግዲህ ጉባኤ ላይ ተቀምጦ ማለት ነው። ስለ ኢየሱስ የሚሰበክበት ቦታ ላይ ተቀምጦ እሱ ምንድን ነው የሚጽፈው? ስለ ማርያም ይጽፋል ማለት ነው። ስለ ማርያም ይጽፋል፣ የምዘምርልሽ እያለ በአጀንዳው ላይ ይጽፋል። እሺ የሚል ቃል ጻፍኩኝ ማለት ነው። እና በቃ ያችን ወረቀት ቀድቼ ከአጀንዳዬ ላይ በዋሌቴ ውስጥ ይዤ ወደ ቤቴ ሄድኩኝ ማለት ነው። የዛን ዕለት እና ምሽት ላይ ደግሞ ገብቼ እንደዛው በተለያዩ ወንጌላት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን እመቤታችን ቅድስት ድንግል ማርያም እንዴት እንደወለደችው የሚያሳዩ ነገሮችን ማንበብ ጀመርኩኝ ማለት ነው። እንዴት እንደወለደችው እያዛችሁና እንዴት እንደወለደችው ማንበብ ጀመረ። እንዴት እንደወለደችው እሺ። ከዛ በኋላ አንድ ስንኝ ደግሞ እንደገና ደግሜ ጻፍኩኝ ማለት ነው። ምን የሚል የታደለ ሰው ጌታ አምላክ ቢለው በልጅሽ አምኖ ሰማያት ቢደርስ እምነቱ ገኖ አይችልም ከቶ እኩል ነኝ ብሎ ሊሆንሽ አቻ ፈጣሪ አለማት እናቴ የሚልሽ ማርያም ብቻ ማርያም ብቻ። ሶሎ ማርያም ሶላ ማርያም ሆኗል ማለት ነው ጉዳዩ። እሺ ቀጣዩን ፖይንት ዮሐንስ ወንጌል ምዕራፍ ሁለት ላይ ስንመጣ እናየዋለን። የሉቃስ ወንጌሉን እዚህ ላይ ስለጨረሰ ማለት ነው። እሺ ጸጋ ብቻ የሚለውን ትተው ያው ማርያም ብቻ ሆኗል ነገር እየው ለእነሱ ሲሆን ይቻላል ብቻ ለእኛ ሲሆን ነው የማይቻለው። ለማንኛውም እንግዲህ ሀፕን ያደረገው የዛሬ ዓመት ነው ሲናገር፣ የዛሬ ዓመት ነው አሁን የተናገረው ንግግር። ስለዚህ የዛሬ ዓመት ወንጌል የሚሰበክበት ቦታ ላይ ቁጭ ብሎ እሱ የሚጽፈው ለማርያም ነው ለማርያም ነው። ከዚያ ይመጡና እኛን አታስመስሉ ይሉናል፣ እኛን አታስመስሉ ይሉናል። የዛሬ ዓመት ወንጌል የሚሰበክበት ቦታ ላይ ቁጭ ብሎ ስለ ማርያም አጀንዳው ላይ ይጽፋል። ከዛ ወጥቶ ጻፍከኝ ይላል። ከዛ ደግሞ እኛን አስመሳዮቹ ማለት ነው
እኛን እናስመሰለች። ኤንዌስ ዳኒ በዚህ ጉዳይ ላይ ሪፍሌክሽን አስቀምጥ። እሺ የጌታ ጸጋና ሰላም ይብዛላችሁ። በድጋሚ ማይክ ላስተካክል ብዬ ነው። ያየሁትን ለማየት ሞከርኩኝ፣ ከዛ ትንሽ ሀሳብ ለመስጠት ሞከርኩኝ እዛ ላይ ማለት ነው። እና አጠቃላይ የቲሙን ሐሳብ በምን ይገልጸዋል? ጌታችን ኢየሱስ ክርስቶስ ማርያምና ቅዱሳንን ሰጥቶናል የሚል መደምደሚያ ያለው ሐሳብ ሲያወራ እናገኛለን የሆነ ቦታ ላይ ማለት ነውና፣ ለነሱ ክብር ለማምጣት ለነሱ ለመዘመር ህይወቱን ሁሉ ለነሱም ጭምር እንደሆነ አይነት ሐሳብ ያለው ንግግር ሲናገር ሰማሁትና በተለይ ስለ ክርስቶስ ኢየሱስ እናነሳ ማርያምን እናነሳለን። ግልጽ ነው ማለት ኢየሱስ ሲነሳ ማርያም መነሳቷ ምንም የማይቀር ጉዳይ ነው። ከክርስቶስ ኢየሱስ ሰው ከመሆን አንጻር ስናነሳ ስንነጋገር ማለት ነውና፣ ትልቁ ስህተት ግን የሚገኘው ምንድነው? በማርያም መነጽር ኢየሱስን ማየት ነው ስህተቱ የሚሆነው። እና መስተካከልም ያለበት ፖይንት እሱ ነው። ማርያም የተነሳችው ስለ ኢየሱስ ነው እንጂ ኢየሱስ ስለ ማርያም የሚነሳ አካል አይደለም። በደንብ ማለት ነው ሉቃስን ስናይ ይሄንን ሐሳብ በደንብ እንረዳለን። እና የተወሰኑ ሐሳቦችን ሉቃስ ላይ ለማየት እንሞክር። ስለ ማርያም መጽሐፍ ቅዱስን አንስተን ስንመለከት ሁሌ የሚገዛና አንድ ሐሳብ አለ። በተለይ አንደኛ ዮሐንስ ምዕራፍ 4 ቁጥር 2 እና 3 ላይ ያለውን ሐሳብ መመልከት ያስፈልጋል። እንደዚህ ብሎ ይናገራል። አንደኛ ዮሐንስ ምዕራፍ 4 እሺ 2 እና 3 እሺ ላንብብላችሁ፣ ከቻላችሁ ለጥፉት። ግን እንደዚህ ይላል፣ የእግዚአብሔርን መንፈስ በዚህ ታውቃላችሁ። የማን? የእግዚአብሔርን መንፈስ። ኦኬ። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በስጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ስለዚህ ክርስቶስ ኢየሱስ ፍጹም ሰውና ፍጹም አምላክ እንደሆነ እንደ ክርስቲያን እናምናለን። ምን እንደሆነ? ፍጹም ሰው ፍጹም አምላክ እንደሆነ። ተቋርጬ ነበር ጋይስ። እሺ፣ ፍጹም ሰውና ፍጹም አምላክ እንደሆነ ጌታን እናውቃለን እናምናለን። ስለዚህ የማርያም ስለ ማርያም ያለው ሐሳብ ጌታችን ኢየሱስ ክርስቶስ ሰው ስለመሆነ የሚገባበት የማርያም ኮንሰፕት እዚህ ጋር ነው የሚገባው። ኦኬ። ማርያም የምትነሳበት ፖይንት የቱ ጋር ነው ብለን ስናጠና ኢየሱስ ክርስቶስ ፍጹም ሰው ፍጹም አምላክ ስለሆነ አለቀ። ፍጹም ሰውነትን ስናወራ የምናነሳው ለምን? ከእግዚአብሔር መንፈስ የእግዚአብሔር መንፈስ የሆነውን የምንለየው በምንድን ነው ይለናል። ኢየሱስ ክርስቶስ በስጋ እንደመጣ የሚታመን መንፈስ ሁሉ ይላል። ስለዚህ ክርስቶስ ኢየሱስ ፍጹም ሰው መሆኑን የማመን አለበት። አንድ ክርስቲያን ሰው መሆኑን ማመን አለበት። አለቀ። ስለዚህ ሰው መሆኑን ለማመን ስናወራ ከቅድስት ድንግል ማርያም ኢየሱስ ክርስቶስ ስለመወለዱ እናወራለን ማለት ነው። እንደ ክርስቲያን ስለዚህ የክርስቶስ ኢየሱስ ሰውነት የሚጀምረው ከቅድስት ድንግል ማርያም በመወለድ ነው ማለት ነው። ስለዚህ የክርስቶስ ኢየሱስን ሰውነት ስናወራ ፍጹም ሰውነትን የምናነሳበት ፖይንት የት ነው ብለን ስናይ በጣም ከገለጹት ወንጌላት ክርስቶስ ኢየሱስን በብዙ መንገድ ሲገልጹት እናያለን። ዮሐንስ የክርስቶስ ኢየሱስን አምላክነት በደንብ አጉልቶ እንመለከታለን። ሉቃስ በተመሳሳይ መልኩ ደግሞ የክርስቶስ ኢየሱስን ፍጹም ሰውነትን አጉልቶ የሚያሳይ የወንጌል አጻጻፍ ስታይል ነው የተጠቀመው። ዮሐንስ ወንጌል ላይ ያለው የክርስቶስ ኢየሱስ ማንነት በሉቃስ ላይ ስንመጣ በተለየ መልኩ ነው የሚቀመጠው።
ፍጹም ሰውነቱን ነው ምናይበት። እግዚአብሔር በሉቃስ ወንጌል ላይ ያለውን የክርስቶስ ኢየሱስ ማንነት በእንደዚህ መልኩ እንድንገል እንድናየው ነው የተጻፈልን የተገለጠው ማለት ነው የክርስቶስ ኢየሱስ ማንነት። እስኪ ሉቃስ ላይ ሄደን እነሱ የሚሏትን ማርያም እስኪ እንፈልጋት በተወሰነ ማለት ነው በተወሰነ እነሱ የሚሏትን ማርያም እንፈልጋት። እንግዲህ የሉቃስ መጽሐፍ የሚያነሳው አንድ ሐሳብ አለ። ክርስቶስ ኢየሱስ እስኪወለድ ድረስ ወደ 400 ዓመት አካባቢ የዝምታ ዘመን አለ። እግዚአብሔር አምላክ በነቢያቶቹ በአገልጋዮቹ ድምጹን ያላሰማበት የዝምታ ዘመናቶች አሉ። ምናልባት የመጨረሻው ሚልኪያስ ከተናገረ በኋላ ያለው የእግዚአብሔር ድምጽ ለእስራኤላውያኖች የራቀበት ሲዝን ነው። ባይ ዘ ወይ ጌታችን ኢየሱስ ክርስቶስ ለመጀመሪያ ጊዜ ያንን የመስራች መልአኩ ገብርኤል ይዞ ሲመጣ የምናየው ኦልሞስት በዛ ጊዜ ውስጥ የ400 ዓመት ጸጥታ ጊዜ አለ። እግዚአብሔር በነቢያቶች የመናገሩን ጊዜ የሌለበት ጸጥ ያለበት ሲዝን ማለት ነው። እግዚአብሔር ለ400 ዓመታት ያክል ጸጥ ባለበት ሲዝን ላይ ነው እግዚአብሔር መልእክቱን የተናገረው። አሁን መቼ መልአኩ ገብርኤል ሲመጣ በሚገርም መልኩ በዛ 400 ዓመት ጸጥታ ውስጥ እግዚአብሔር ለመጀመሪያ ጊዜ ድምጹን ሲያሰማ መጥቶ የተናገረው ለማርያም አይደለም። የምናገኘው ሉቃስ ላይ ዘካርያስ የሚባል አገልጋይ አለ። የእግዚአብሔር አጀንዳ የሚጀምረው ከማርያም አይደለም ጋይስ፣ የሚጀምረው ከዘካርያስ ነው። ከማርያም የሚጀምር አጀንዳ አይደለም የምንመለከተው። ስለዚህ የክርስቶስ ኢየሱስ መወለድ ከመወለዱ በፊት መዘጋጀት ያለበት ነገር ስላለ የሚጀምረው ያንን የዝምታ ጊዜያቶች የሚያበቃው ላንብብላችሁ፣ እንደዚህ ይላል። ይኸው የእግዚአብሔር ቃል ሲናገር እንደዚህ ይላል ቁጥር 11 ላይ፣ ሉቃስ ምዕራፍ 1 ቁጥር 11 ላይ የጌታ መልአኩም ከፍ ብዬ ላንብብላችሁ። እሺ። በይሁዳ ንጉስ በሄሮድስ ዘመን ከአብያ ክፍል የሆነው ዘካርያስ የሚባል አንድ ካህን ነበረ። ሚስቱም ከአሮን ልጆች ነበረች፣ ስሟም ኤልሳቤጥ ነበረ። ሁለቱም በጌታ ትእዛዝና ሕግጋት ሁሉ ያለ ነቀፌታ እየሄዱ በእግዚአብሔር ፊት ጻድቅ ነበሩ። ሁለቱም በጌታ ትእዛዝ እየሄዱ ምን ነበሩ? ጻድቅ ነበሩ። ኤልሳቤጥም መካን ነበረች፣ ልጅም አልነበራቸውም። ሁለቱም በእድሜያቸው አርጅተው ነበር። የመጀመሪያ የእግዚአብሔር ድምፅ ሲሰማ የተሰማው ለማርያም አይደለም። እግዚአብሔር አጀንዳውን ሲጀምር የጀመረው በማርያም አይደለም፣ ዘካርያስ ጋር ሄዶ ነው ሐሳቡን የገለጸው ማለት ነው። የጌታ መልአክ መጥቶ እሺ፣ ኤልሳቤጥም መካን ነበረች፣ ልጅም አልነበራትም። ሁለቱም በእድሜያቸው አርጅተው ነበረ። እርሱም በክፍሉ ተራ በእግዚአብሔር ፊት ሲያገለግል እንደ ካህናት ስርዓት ወደ ጌታ ቤተ መቅደስ ገብተው ለማጠን ዕጣ ደረሰበት። ሐሳቡን የምናገኘው እዚህ ጋር ነው። ስለዚህ የጌታ የማዳን ስራ ሲጀምር የጀመረበትን ሐሳብ በደንብ እንመለከታለን። በዘካርያስ ሕይወት ውስጥ የእግዚአብሔር ሐሳብ ሲመጣ በደንብ እንመለከታለን። ስለዚህ ማርያምን ስንመለከት ስናያት የማርያም ሕይወት ውስጥ እግዚአብሔር ሲጀምር አስቀድሞ የራሱን ሐሳብ የሚፈጽምበትን ነገሮች አብሮ እያመቻቸ መሆኑን መመልከት እንችላለን። ዮሐንስ መወለድ ስለነበረበት ኦኬ፣ መንገድ ጠራጊ ስላለ የክርስቶስ ኢየሱስ አጀንዳ ሲሟላ አብሮ የሚስተካከል ነገር ስላለ ማለት ነው። በጣም ዮሐን የሉቃስ አንድን በደንብ ስንመለከት በጣም በሚገርም መልኩ ሞገስ ያገኘው እግዚአብሔር የሚመስላቸው በጣም ብዙ ምስኪኖች አሉ። በማርያም ፊት እግዚአብሔር ሞገስ ያገኘ የሚመስላቸው ሰዎች አሉ።
በማን ፊት? በማርያም ፊት እግዚአብሔር ሞገስ ያገኘ የሚመስላችሁ ሰዎች አሉ። እና አንዳንዴ እምቢ ብትለውስ ይላሉ brothers እምቢ ብትለውስ ድንገት ተነስተ ማርያም እምቢ ብትለውኮ ምን ይል ነበር? የማዳኑ ሥራ ያን ያክል ይዘገይ ነበር። መጽሐፉ ግን ሲናገር ማርያም ናት በእግዚአብሔር ፊት ሞገስ ያገኘችው። እግዚአብሔር አይደለም በማርያም ፊት ሞገስ ያገኘው። አጀንዳውን ይዞ የመጣው እግዚአብሔር ነው እንጂ ማርያም አይደለችም። ማርያም ስለመጣው የእግዚአብሔር አጀንዳ ይሄ የእግዚአብሔር የማዳኑ ሥራ በእሷ እንደሚወለድ ክርስቶስ ኢየሱስ ከእሷ እንደሚወለድ የሰማችው እንደ አዲስ ነው። እሷ አስባና አቀዳ የፈጸመችው የሚመስላችሁ በጣም ምስኪኑ ሰዎች አሉ። በጣም ብዙ ምስኪን ሰዎች አሉ። አይደለም፣ በማርያም ሕይወት ውስጥ ያስጀመረው እግዚአብሔር ነው። እሷ ለዚህ ጉዳይ ዝግጁ አልነበረችም። ከዚህ ተነሳ መልአኩ መጥቶ ሲያዋራት ይህ እንዴት ይሆናል ነው መልሱ ጥያቄው። ድንግል ነች፣ ልታገባ የተዘጋጀች ሴት ናት። በዚህ መሃል ላይ መጥቶ እግዚአብሔር የራሱን አጀንዳ ሲሰጣት ከእግዚአብሔር አጀንዳ ጋር ማርያም ተስማማች እንጂ ማርያም በራሷ የእግዚአብሔርን አጀንዳ አስቀድማ አውቃ ለሰው ልጆች ልጇን የሰጠች እናት አልነበረችም። ከማን አጀንዳ ጋር የተስማማችሁ? ማርያም ከእግዚአብሔር አጀንዳ ጋር የተስማማችሁ። በጣም ልናየው የሚገባው ሌላው ፖይንት ድንግልናዋ የክብር መገለጫ የሚያደርጉ ሰዎች አሉ። የማርያም ድንግልና የተለየ የክብር መገለጫ አይደለም። ክርስቶስ ኢየሱስ ድንግል ትወልዳለች የሚለው ትንቢት በእሷ ይፈጸም ዘንድ ማርያም ድንግል ነበረች። አዎ፣ የማርያም ድንግልና የማርያም ክብር መገለጫ ማሳያ ሳይሆን ለምን? ትዳር ክቡር ስለሆነ እግዚአብሔር ያቆመው ኢንስቲትዩሽን ስለሆነ ማለት ነው ወገኖች። እግዚአብሔር የመረጠው ራሱ ያዘጋጀው ስለሆነ ትዳርን መኝታውም ንጹህ ስለሆነ የማርያም ድንግልነት ጉዳዩ በወንድ ፈቃድ ክርስቶስ ኢየሱስ አለመምጣቱን ማሳያ ነው። ጌታችን ኢየሱስ ክርስቶስ ወደዚህ ምድር ሲመጣ የመጣው የወንድ ዘር ፈቃድ እንደሌለበት ለማሳየት ነው ማርያም ድንግል መሆን የነበረባት። አለቀ። ከዛ ውጪ ሌላ አጀንዳ ከክብር ጋር የሚገናኝ ነገር የለውም። እሺ፣ ከዚህ ጋር አብረው አያይዘው ከዚህ የተነሳ ኢየሱስ ክርስቶስ በማርያም አማካኝነት የተባረከ የሚመስላቸው በጣም ምስኪን ሰዎች አሉ። በጣም ምስኪን ሰዎች አሉ። ኢየሱስ ክርስቶስ ከማርያም የተነሳ አልተባረከም። ማርያም ግን እግዚአብሔር ከሰጣት አጀንዳ የተነሳ በእሷ ላይ ጸጋውን አብዝቶላታል። በጣም መሰመር ያለበት ፖይንት ነው ባይ ዘ ዌይ። ስለዚህ የኃጢአትንም ጉዳይ ከማርያም ጋር አያይዘው ለማውራት የሚሞክሩ ሰዎች አሉ። ከማርያም የተነሳ ኢየሱስ ከኃጢአት ንጹህ እንደሆነ የሚያስቡ ሰዎች አሉ። ብራዘርስ አይደለም። የማርያም የሆነው ነገር ሁሉ ምንጩ ከክርስቶስ ኢየሱስ የተነሳ ነው። ከተቀበለችው አጀንዳ በህይወቷ ላይ አሚን ይሁንልኝ ብላ ከተስማማችበት አጀንዳ የተነሳ ነው እንጂ ማርያም በራሷ የእግዚአብሔር የሆነውን ነገር ለክርስቶስ ኢየሱስ ያስተላለፈች ቅድስና፣ ጽድቅ ወይ ደግሞ ከኃጢአት መንጻት የሰጠች መባረክን የሰጠች ነው የሚመስለው። አይደለም ብራዘርስ፣ አይደለም። ከማርያም ህይወት የሆነው ለጌታ የሆነው ነገር አይደለም ያለው። ከጌታ የተነሳ እግዚአብሔር አምላክ በእሷ ህይወት ውስጥ ካመጣው አጀንዳ የተነሳ ግን በማርያም ህይወት የበዛ የእግዚአብሔር ጸጋ ግን አለ። የእግዚአብሔር ጸጋ አለ። ቁጥር 28 ላይ ጸጋ እንደበዛላት ይናገራል። እዛው ቁጥር 33 በእግዚአብሔር ፊት ጸጋን እንዳገኘች ይናገራል። ከማን የተነሳ? አሁን በእሷ ህይወት ውስጥ ከመጣው ጸጋ፣ የእግዚአብሔር አጀንዳ የተነሳ ወገኖች። የመጨረሻውን ፖይንት ልበል። ከማርያም ህይወት ምን ትማራላችሁ?
ምን ነው መታገኙት ነገር ካላችሁ የእምነት እናት ናት። ሁለት ታሪኮችን እናገኛለን እዚሁ ክፍል ላይ። ዘካርያስ የሚባል አለ፣ ማርያም አለች። ሁለቱም ተመሳሳይ መልአክ መጥቶ አዋርቷቸዋል። ለነገራቸው ነገሮች ግን መላሻቸው ይለያይ ነበር። ማርያምን መጽሐፉ ሲነግራ ሲገልጻት ምን ብሎ ይገልጻታል? ከጌታ የተነገረላትን ቃል ይፈጸማልና ያመነች ይላታል። ምን ያመነች? ከጌታ ዘንድ የተገለጠላትን ያነ ነገር ያመነች ተብሎ ይገለጥላታል። ስለዚህ ማርያም የጌታን ሐሳብ አምናለች። ከዚህ የተነሳ ብጽት ትባላለች። ትውልድ ሁሉ ብጽት ይላታል፣ እኛም እንላታለን። ለምን? የእግዚአብሔር የሆነውን ሐሳብ ስላመነች። ምንም ጥያቄ የለውም። ይሄንን በትክክል እናምናለን። በተመሳሳይ ሐሳብ ይሄንን ሐሳብ የመጣውን የእግዚአብሔርን ሐሳብ የተጠራጠረ እዛው ላይ እናገኛለን። ዘካርያስ ማየት እንችላለን፣ መመልከት እንችላለን። ዳ እግዚአብሔር በሕይወቷ ከፍቷል ወይ ካለን ምንም የለም። ጌታችን ኢየሱስ ክርስቶስ እንደኔና እንደናንተ ፍጹም ሰው ነው የሆነው። ፍጹም ሰውነትን ሲመርጥ ከሰው በላይ የሆነች ከፍጡር በላይ የሆነችና ከፈጣሪ በታች የሆነች እናት አልነበረችው። የጌታችን የመድኃኒታችን የክርስቶስ ኢየሱስ እናት ፍጹም ሰው ነበረች። ያውም ጌታችን ሲመርጥ ኢቭን የመረጠበት ከተማ እንኳን እዚህ ግቢ ማትባል በሰው ደረጃ ብዙም ማትታወቅ ኢቭን በእነሱ ኤሪያ እንኳን ብዙም ማትታወቅ ከተማ ነበረች። ለዚህ ነው ከናዝሬት መልካም ነገር ይወጣልን ብሎ እንኳን ይጠይቅ ነበር። አየ የወጣበት መንገድ እንኳን ይሄ ነው የሚባል ነገር አንበል። ስለዚህ ጌታችን ኢየሱስ ክርስቶስ ሲመርጥ ማርያምን የመረጠው የራሱን ጸጋና አቅም ተማምኖ ነው እንጂ በማርያም ውስጥ ያለውን ሌላ የተለየ ነገር አይቶ አይደለም። ስለዚህ ማርያምን ስንመለከት የምንመለከተው ነገር ይሄን ነው። በማርያም ሕይወት ውስጥ የበዛው የእግዚአብሔር ጸጋ ነው። ያ የበዛው የእግዚአብሔር ጸጋ ማርያምን በተለየ መልኩ እንድናስቀምጣት የሚያደርገን ምንም አንድ ሐሳብ የለም። አዎ ብጽት እንላታለን። ለምን? ስላመነች። ዛሬም የሚያምኑ ሰዎች ካሉ ብፁዓን ናቸው በመካከላችን። ብጽህና የክብር መገለጫ አይደለም። በጣም ብዙ ሰው የሚሸተው እሱ ነው እኮ ብፁዕ ናት እኮ ይለናል። ብራዘር ሰኛ መቼ ብጽህነቷን መቼ ካድን? አዎ ብጽት ናት ብራዘር፣ ብጽት ናት፣ ግን የክብር መገለጫ አይደለም። ኦኬ፣ የእምነቷ ማሳያ ነው። በቃ አምናለች፣ ጌታዋን አምናለች። እንመሰክራለን እኛም በዚህ ዘመን እንዳመነች ጌታዋን። ስለዚህ ሌሎች አማኞች እንደሚገለጡት ሁሉ ሌሎችም አማኞች ብፁህ እንደሚባሉ እሷም ብፁህ ትባላለች። ምንም ልዩነት የለውም። ይሄ ሻማ አብርተ ኩራዝ ለኩሰ ቀን ሰይመ ዝማሬን ከበሮ አንስተ እየደለክ የምትሰጠው ክብር ጋር ግን የሚገናኝ ነገር የለውም። አየ የባሪያይቷን ውርደት ተመልክቷልና ያለችው ማናት? ማርያም ናት። አየ እሷ የምትመለከተው እግዚአብሔር ውርደቷን እንደተመለከተላት ነው። እኛም ልንመለከት የሚገባው የእሷን ውርደት የተመለከተ እግዚአብሔር እንዳለ ነው ብራዘር። አየ እሷን እንደረዳት ጸጋ እንዳበዛላት እንዳቆማት ነው እግዚአብሔርን የተመለከተችው። እኛም ልንመለከት የሚገባው እሱን ነው። ምንን? ማርያምን የረዳ ያገዛት፣ በዚህ እግዚአብሔር አጀንዳ ውስጥ ስትገባ ጸጋውን ያበዛላትን ያንን እግዚአብሔርን ነው እኛም ልናከብረው የሚገባው እንጂ ማርያም የራሱ የተለየ እናንተ የምታረጉትን አንድ የተለየ ክብር የሚሰጥበት ምንም ቦታ የለም። ሶ ጸጋ ይብዛላችሁ እንጨምራለን። እንዳላበዛ ሰፊ ነው ባይዘው ክፍሉና እያንዳንዱ ሐሳብ በደንብ የሚያቆይ ስለሆነ ወንድሞች ይጨምሩበትና የቀረውን ሐሳብ ደግሞ እንጨምራለን። ተባረኩ። አሜን አሜን። ዳኒ ጸጋ ይብዛል። ሉቃስ ወንጌል ላይ ያለውን ሐሳብ እንግዲህ ጥሩ አድርጋ አብራርቷል። አንተ ግን ስታብራራው እያለቀስክ አይደለም። ለምንድን ነው? የቅድም ወዳጃችን እኮ እያለቀሰ ነው። አንተ ለምንድን ነው የማታለቅሰው? ይሄ ራሱ ጸረ ማርያም መሆንን ነው የሚያሳየው። እያለቀስ ካለመሆኑ በጣም ያሳዝናል። መስተካከል አለበት ዳኒ የሚያወራበት ነገር መንገድ መስተካከል አለበት። በማርያም ፍቅር አልተነካም።
በነገራችን ላይ ሚሎ እኔ ቪዲዮን እያየሁ አንድ ቆይ ጥቂት ሰከንድ በጣም የገረመኝን ነገር ላሰማችሁ። በዚህ አጋጣሚ ሰዎች እንዲያውቁትና እንዲረዱት የምንፈልገው ነገር ሐዋዝ በጣም ወንድማችን ነው፣ ጓደኛችን ነው። ግን በወንጌል ጉዳይ ቀልድ አናቀም። በወንጌል ጉዳይ ቀልድ አናቀም። በኢየሱስ ጉዳይ ቀልድ አናቀም። ሜቢ ቅዳሜ ወይ እሁድ ነው የሚለቀቀው የሚለው ስለተናገራቸው ስለ እያንዳንዱ ትምህርቶች መልስ አለ የአንተ ዩቲዩብ ቻናል ላይ ማለት ነው። ግን በጣም በጣም ያስገረመኝንና አይኔ ነው ጆሮዬ ነው ብዬ እንድጠራጠር ያደረገኝን አንድ ነገር ላሰማችሁማ። ይሰማል? ስለዚህ በዚህ እውነት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን ሳገኝ እናቱን እመቤቴን ቅድስት ድንግል ማርያምን በዛው አግኝቻታለሁ። እየሰማው ኢየሱስን ሳገኝ ኢየሱስን ሳገኝ አብሬ እናቴ እመቤቴን አግኝቻታለሁ ነው የሚለው መጽሐፍ ቅዱስ። እኔ እኮ በጣም ነው የሚገርመኝ። የህይወት ምግብ ኢየሱስ ነው። ኢየሱስ ብቻውን አይበቃም ወይ? እግዚአብሔር ቆይ በእናት ልጨርሰውማ። እና እመቤታችን ቅድስት ድንግል ማርያም በእውነት እኛ የእግዚአብሔር ቃል በገለጻት እግዚአብሔር ደግሞ ለዓለም እንዴት ስጦታና በረከት አድርጎ እንደሰጣት በደንብ የገባን እየተረዳን አይመስለኝም። ትሰማዋለህ? እንዴት አድርጎ እመቤታችንን ለዓለም ስጦታና በረከት አድርጎ እንደሰጣት አልገባንም። እኔ እግዚአብሔር ምስክሬ ነው የምላችሁ፣ አንድ በረከት አለኝ። ኢየሱስን ክደን ኢየሱስን ጥለን ወንጌልን ጥለን የምናድርበት እንዲሁም ደግሞ ከኢየሱስ ክርስቶስ ወንጌል ተቃራኒ የሆነ የምንናገርበት ቀን በሕይወታችን አይምጣ። ሰው በሕይወቱ ብዙ ክፉ ነገር ሊያጋጥመው ይችላል። ሰው በሕይወቱ ብዙ መጥፎ ነገር ሊያጋጥመው ይችላል። የጌታን የኢየሱስ ክርስቶስን አዳኝነት የጌታን የኢየሱስ ክርስቶስን መድኃኒትነት የምንክድበት ቀን በሕይወታችን በዘመናችን አይጻፍ። ኢየሱስ ክርስቶስ እግዚአብሔር ማርያምን ለዓለም በረከትና ስጦታ አድርጎ እንደሰጣት አልተረዳንም። አስበዋል? ከዚህ በላይ በኢየሱስ ደም መቀለድ አለ? ከዚህ በላይ በክርስቶስ ኢየሱስ የማዳን ስራ ማላገጥ አለ? መጽሐፍ ቅዱስ ላይ የት ቦታ ላይ ነው እግዚአብሔር ማርያምን ሰጠ የሚለው? በኦርቶዶክስ ቤተክርስቲያን ውስጥ ሜሪዮሎጂ ላይ ያለው ትልቁ ችግር የኢየሱስን ነገር በማርያም መተካት ነው። የኢየሱስን ነገር በማርያም መተካት ነው። ሐዋዝ እያደረገ ያለው ይህንን ነው። መጽሐፍ ቅዱስ ምን ይላል? እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና፣ የሚወደውን አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና፣ ልጁን ለሞት አሳልፎ ሰጥቷል፣ ልጁም ሕዝቡን ሁሉ ከኃጢአት ያድን ዘንድ ተገልጧል። የእግዚአብሔር ስጦታ ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 4 ላይ የምታስታውሱ ከሆነ ያቺን ሳምራዊቷን ሴት ኢየሱስ ክርስቶስ ምንድን ነው ያላት? የእግዚአብሔር ስጦታ ማን እንደሆነ ብታውቂ ኖሮ አንቺ ራስሽ ውሃ በለመንሽ ኖሮ አይልም። የእግዚአብሔር ስጦታ ኢየሱስ ክርስቶስ ነው። ምንድን ነው ወንድማችን ሐዋዝ እያለን ያለው? እግዚአብሔር ማርያምን ለዓለም በረከት አድርጎ ሰጥቷታል። የቱ ጋር ነው እግዚአብሔር ለማርያም ለዓለም ማርያምን በረከት አድርጎ የሰጠው? ኢየሱስ ለማርያምም የተሰጠ የአብ በረከት ነው። ኢየሱስ ለማርያምም የተረፈ ሕይወት ነው። ኢየሱስ ማርያምንም ያዳነ መድኃኒት ነው። ኢየሱስ ማርያምንም ያጠገበ የሕይወት እንጀራ ነው። ኢየሱስ ማርያምንም የታደገ ቤዛ ነው። በኦርቶዶክስ ቤተ ክርስቲያን ውስጥ በሜሪዮሎጂ ውስጥ ላይ ያለው ትልቁ ችግር እኮ የኢየሱስን ነገር ለማርያም መተካትና ለማርያም መስጠት እኮ ነው። በነገር ላይ ይህንኑ ነገር ሐዋዝ ይቀጥለዋል። ምክንያቱም በቤተ ክርስቲያኒቱ አስተምህሮ የዘላለም ሕይወትም ማርያም ነች እንጂ ኢየሱስ አይደለም። አንድ መጽሐፍ ላንብብል ይታይ ከሆነ ሚሎስ አንድ መጽሐፍ ላንብብል አንድ ተአምረኛ መጽሐፍ ድርሳነ ኪዳነ ምሕረት ላይ እንዲህ ይላል። ይኸውልህ ድርሳነ ኪዳነ ምሕረት ላይ ይኸው ድርሳነ ኪዳነ ምሕረት ላይ ሰሞኑን በጣም ተገርሜ እያነበብኩት ነው። ምን እንደሚል አንብብልህማ። እንደዚህ ነው የሚለው፣
ይኸውልህ በሁለት ወገን ድንግል ስለሆነች አምላክን ስለወለደች ስለመቤታችን ስለ ቃል ኪዳኗ በእግዚአብሔር ቃል በመጀመሪያ ቀን ሰማያት ጸኑ። በእግዚአብሔር ቃል በመጀመሪያ ቀን ሰማያት ጸኑ፣ መንፈስም የተነሳ ሰራዊቶቹም ሁሉ ተፈጠሩ። ስለ እመቤታችንና ስለ ቃል ኪዳኗ ምድር በውሃ ላይ ጸናች። ከዚህ ቀጥሎ ሐዋዝ ይሄንን ነው የሚዘምረው። ስለ እመቤታችንና ስለ ቃል ኪዳኗ ስለ እመቤታችንና ስለ ቃል ኪዳኗ ምድር በውሃ ላይ ጸናች። አስተውሉ። ይቀጥልና እንደዚህ ይላል፣ ስለ እመቤታችንና ስለ ቃል ኪዳኗ የሰማይ ሰራዊት ትጉሃን መላእክት ተፈጠሩ። ሚካኤል ለምንድን ነው የተፈጠረው? ለማርያም። ገብርኤል ለማን ነው የተፈጠረው? ለማርያም። በኦርቶዶክስ ሜሪዮሎጂ የእግዚአብሔርም ክብር የኢየሱስም ክብር ለማርያም ነው የሚሰጠው። ይሄ ብቻ እንዳይመስል ሌላ ደግሞ ላንብብል። የዘላለም ሕይወት ራሱ የሚገኘው በማርያም ነው እንጂ በኢየሱስ ክርስቶስ አይደለም። በኦርቶዶክስ ነገረ ማርያም አስተምህሮ ይኸው ከራሴ አይደለም የማነበው፣ እንዲህ ነው የሚለው፣ መታሰቢያዋን የሚያደርግ ቤተ መቅደሷንም የሚያንጽ ይልቁኑ የቃል ኪዳኗንና የተአምሯን መጽሐፍ የሚጽፍ በምልጇ የሚታመን ዘላለማዊ ሕይወትን ያገኛል። ቃል በቃል ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ምን አለ? በልጁ የሚያምን የዘላለም ሕይወት ያገኛል። ኦርቶዶክስ ምን አለች? በማርያም የሚያምን የዘላለም ሕይወት ያገኛል። መጽሐፍ ቅዱስ ምን አለ? ኢየሱስ ስለ ኃጢአታችሁ እንደሞተ እናንተን ስለማጽደቅ ከሙታን መካከል እንደተነሳ ብታምኑ የዘላለም ሕይወት አላችሁ። ኦርቶዶክስ ምን አለች? የማርያምን ተአምሯን ካጻፋችሁ የዘላለም ሕይወት አላችሁ። መጽሐፍ ቅዱስ ምን አለ? በሞተውና በተሰቀለው ብታምኑ ሙሴ በምድረ በዳ እባብን እንደሰቀለ የሰው ልጅ ይሰቀል ዘንድ ይገባዋል፣ በተሰቀለው የሚያምን የዘላለም ሕይወት ያገኛል። ኦርቶዶክስ ምን አለች? በማርያም ምልጃ የሚያምን የዘላለም ሕይወትን ያገኛል። ከዛ ይቀጥልና ምን እንደሚል ይኸው፣ ያለ ሐሰትም መንግሥተ ሰማያትን ይወርሳል። አንመለስም ያልነው እኮ ወደዚህ ነው። አንመለስም እኮ ያልነው ወደዚህ ነው። እንዴት ብለን ነው ይህንን የምናስተምረው? ከተመለስክ ይህን የማመን ግዴታ አለብህ። ከተመለስክ እንዲህ የመዘመር ግዴታ አለብህ። ጌታዬን ስለ እኔ ኤርሚሻ እንግዲህ ተመልሰ ግባ ያለ እሱ ምንድነው? ማርያም፣ የማርያም ምልጃ፣ የማርያም ኪዳን፣ በእሷ በኩል የዘላለም ሕይወት ማግኘት እሱ ይቀራቸዋል። ስለዚህ ተመለሱ። ጥሪ ወዴት ነው? ወደ ማርያም ነው፣ ወደ ማርያም ነው። ኢንተርቪውን አይቼዋለሁ እና እዚህ ኢንተርቪው ላይ ወዳጃችን ሁለት ጊዜ ነው ያለቀሰው። አንደኛው ኦርቶዶክሳውያን ፍቅራቸው ገረመኝ ብሎ ነው ያለቀሰው። ሁለተኛው ደግሞ የሉቃስ ወንጌል አንድን አንብቤ ነው ያለቀስኩት ነው ያለው። በኢየሱስ ጉዳይ አላለቀሰም፣ በኢየሱስ ጉዳይ አላለቀ። ሁለቴ ነው ያለቀሰው እና አንደኛው በቃ የኦርቶዶክሳውያን ፍቅራቸው በጣም ገረመኝ፣ በፊት አኩርፊያቸው ነበር፣ አሁን ግን ፍቅራቸው አስገረመኝ ብሎ አለቀሰ ማለት ነው። ሁለተኛው ደግሞ ያለቀሰው ሉቃስ ወንጌል ምዕራፍ አንድን አንብቦ ደግሞ አለቀሰ ማለት ነው። ሁለት ጊዜ ሲያለቅስ ሁለት ጊዜም ስለ ኢየሱስ ብሎ አይደለም ያለቀ፣ የኢየሱስ ፍቅር ነቅቶት አይደለም። ስለዚህ የመጣው የማርያምን ፍቅር እሱ እንዳለው የማርያም ፍቅር አሸንፎት ነው የመጣው። እኛ ደግሞ በኢየሱስ ክርስቶስ ፍቅር አንዴና ለመጨረሻ ጊዜ ጸንተናል ማለት ነው። አንንቀሳቀስም። ቃለታችን የኢየሱስ ፍቅር ነው። ኦርቶዶክሳውያን አኩርፎናል ብለን አልወጣንም። ኦርቶዶክሳውያን ደግሞ ኑ ሲሉን አንመለስም እና እሱ ነገር ነው ሊሰመርበት ያስፈልግም። በተለይም ፐርሰናል እኔ ሳወራው እኔ የወጣሁት በራሴ ፍቃድ ነው። መድረክ ተከልክዬ አይሆንም ተብዬ አይደለም፣ በራሴ ፍቃድ። እነዚህ ወንድሞቻችን ግን የወጡት ለምንድን ነው? መድረክ ተከልክለውን፣ መድረክ ተከለከሉ። ስለዚህ አኩርፎ ወጡ። አሁን ደግሞ ኑ ሲባሉ መድረክ ይሰጡናል ብለው ተመለሱ ማለት ነው። እሺ፣ ኤርሚ አልቻለም መሰለኝ ኔትወርክ። በቃ ስትመለስ ሀሳቡን ትቀጥለዋለህ። እስቲ ሰላም በሉና ወንድሞች፣ ወደ ቀጣዩ ሀሳብ ደግሞ እናልፋለን። ማን ነው? እሺ፣ እንዳልክዬ ኤርሚ እና ማሜ ሰላም በሉን እና ገና ምናነሳቸው ፖይንቶች ስላሉ እነሱ ላይ ሪፍሌክት እናደርጋለን።
ከርሶ ልጀምር። ላስቀድማቸው ብዬ ነበር ታላላቆቹን። እሺ ዲያቆን ይቀድም። እሺ ዲያቆን እኮ ቤንቴ ቤታዩ እኮ በቃ እዛ ስንመጣ ወንበር ተዘጋጅቶ ነው፣ እዚህ የለም። የዳነ ሰው ሁሉ ዲያቆን ነው። እዚህ ቡርናጌን ያደረገው ሁሉ የተለየ ክብር የለም። እዚህ በኢየሱስ አንድ ከሆንክ አንድ ነህ። ሃይራርኪ የለውም ክርስትና። ኦልሬዲ በአንድ መስዋዕት ነው የዳንከው። ጌታ የተባረከ ይሁን። ከጌታ ጸጋና ሰላም ይብዛላችሁ። እዚህ ያላችሁ ቅዱሳን ሁላችሁም የጌታ እግዚአብሔር መንፈስ በማከላችን አለ። የምናወራው እውነት ስለሆነ ኢየሱስን ስለሆነ የሰውኛ ትምህርቶችን ትክክል ያልሆኑ ነገሮችን እየተቃወምን ስለሆነ በመጽሐፍ ቅዱስ እውነት እግዚአብሔር መንፈስ አለ። ምንም ጥያቄ የለው። የጌታ እግዚአብሔር መንፈስ አለ። እኔ ገና ግሮሬን ስጠርግ ነው ስል ነው የሚመጡት ነጃብስ። በጣም ነው ደስ የሚሉኝ። እኔም ወዳቸዋለሁ በእውነት ስናገር ወዳላ ስለማልን ቅንጣት ታህል ስለማላዝን ማለት ምክንያቱም ወንጌል ነው እና ምንድነው እኔ አንድ ሁለት ነገር ብቻ ነው ማለት ፈልገው። ዛሬ ብዙ አላወራ፣ በራሴ ቤት አወራለሁ። ዳንዬ ቅድም ሲያወራ ያነሳው ነጥብ ላይ በአጽንኦት መሄድ የምፈልገው አንድ ነጥብ ምንድን ነው፣ የሰማይ አጀንዳ ኢየሱስ የማርያም ልጅ እንደሆነ መግለጥ ነው ወይ ነው ጥያቄ። የአብ ፕሮግራም ኢየሱስ ከማርያም መወለዱን ለሰው ማሳወቅ ነው ወይ? መጽሐፉ ያ ነው ወይ አላማው? ማርያም መወለዱን በጣም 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 ጥንቃቄ መደረግ ያለበት። አንዳንድ ሰዎች ይመጡና ኢየሱስ ምናምን ስንል በጣም ብዙ ብዙ ኦርቶዶክሶች ይመጡና እስቲ የማርያም ልጅ በል ምናምን ይለዋል። ኦፍኮርስ የማርያም ልጅ ነው፣ ጥያቄ የለውም። መጽሐፉ ግን አጀንዳው ኢየሱስ የማርያም ልጅ እንደሆነ መንገድ አይደለም። ሙስሊሙም የቱም ኢየሱስ የማርያም ልጅ እንደሆነ ያምናል። የእግዚአብሔር ልጅ እግዚአብሔር ስትለው ነው ፊቱ የሚያዞር። የሰማይ ፕሮግራምም በእርሱ ደስ የሚለኝ ልጄ እርሱ ነው ያለው። ከማርያም የተወለደው አላለም። ሰማይ ተቀዶ ሁለት ጊዜ ሰማይ ተከፍቷል። በክርስቶስ ኢየሱስ የእግዚአብሔር ልጅነትን ለመግለጥ እንጂ የማርያም ልጅነትን ለመግለጥ ሰማይ አልተከፈተም። ብዙም አያጨቃጭቅም። የክርስቶስ ሰው መሆን ላይ ብዙ የክርስቶስ መለኮትነት ላይ ነው ሰዎች ጥያቄ የሚያነሱ። ሰይጣንም ስራዬ ብሎ በሰዎች አእምሮ ላይ ይህንን አዚም የሚረጨው ኢየሱስ የእግዚአብሔር ልጅ እግዚአብሔር የሚለው ከትውልዱ አእምሮ እንዲፋቅ ነው የሚፈልገው። ስለዚህ አንዳንድ ሰዎች መጥተው ይሉናል፣ በጣም ለማርያም ያዘኑ ይመስላል እና የማርያም ልጅ አይደል? የማርያም ልጅ በል እስቲ፣ የድንግል ማርያም ልጅ በል እስቲ ይላሉ። ኦፍኮርስ የማርያም ልጅ ነው። የአብ አጀንዳ ግን ኢየሱስ የማርያም ልጅ እንደሆነ መግለጣል። ሰማይ እውቅና የሰጠው በእርሱ ደስ የሚለኝ የማርያም ልጄ ነው አላለም። የአብ ልጅ ነው ኢየሱስ ወልድ። ይህንን ያመነ ነው ብፁ ባይተው። ራእይ መጽሐፍን ያነበበ ብፁ ነው። ታውቃላችሁ አይደል? አሁን መቀድም ዳን የነካካው ላይ ሁለተኛው ነጥብ በአጽንኦት መሄድ እንፈልገው። አንደኛው ይሄ ነው። ሁለተኛው ከብፅህነት ጋር በተያያዘ በጣም የተለየ ብፅህናን እንትን ይላሉ። ብፅህና መጽሐፍ ቅዱስ ውስጥ በምን በምን እንደሚገኝ በግልጽ ተቀምጧል። እኔ በጣም ከምንም በላይ ይገርመኝ ብፅህና ምለው ታውቃለህ ሜሎስ፣ ራእይ መጽሐፍን አንብበህ ለካ ብፁ መሆን ትችላለህ። እኔ አላልኩ፣ መጽሐፉ ነው ያለው። ይህን መጽሐፍ ያነበበ የጠበቀ ብፁ ነው ይላል እና ድሮ ሃይማኖት ቤት እያለን ብፁ እንትና ሲባል እኔ ለብፅነት ያልበቃው አንድ ብፁ ወይም 18 ብፁ ያለ ነው ይመስለኝ በሃይማኖቱ ተቋም አደለ ሊቃውንት ጉባኤው ስንት ነው? እነሱ ብቻ ነበሩ ብፁ የሚመስሉኝ። ለካ ኢየሱስ የእግዚአብሔር ልጅ እንደሆነ ያመነ ሁሉ ብፁ ነው። ጴጥሮስ ብፁ ተብሏል። ስለዚህ በጴጥሮስ አለትነት ላይ የተመሰረተ ክርስትና ነው። ስለዚህ ብፁ ናችሁ እዚያ ያላችሁ ክርስቲያኖች በጠቅላላ ብፁ ናችሁ። ምንም ጥያቄ የለው። እኔ አላልኩም፣ መጽሐፉ ነው ያለው። ይኸው ብፁ ነኝ ነኝ ባይዘው፣ ይቅርታ አድርጉልኝ። ሜሎስ ብፁ ነ፣ ዳኒ ብፁ ነ፣ ኤርሚ፣ ቢኒያም፣ ብሩኬ፣ መሐመድ እንዳለ ክርስቲያኖች ብፁ ናችሁ። ይህንን ለራሳችሁ ንገሩ።
ሌላኛው ወንድማችን ሲያወራ በጣም ያሳቀኝ ነገር ቀድም ኤርሚ ነካከው ጌታ ይባርክ ኤርሚያስ ክሮስ ኢየሱስን ሳገኝ ማርያምን አገኘው እና ለዓለም ስጦታና በረከት የሚሉ ፈጣ አሁን ይገርም እግዚአብሔር ታቃላችሁ ሰጪ አምላክ ነው አይጎልበትም ሰጥቶ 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 የመጨረሻ ምን እንደሰጠን ታቃለ ልጁ የመጨረሻ ስጦታው ኢየሱስ ነው እግዚአብሔር እግዚአብሔር እኛ እንድንድን የሰጠን ክንፍ ያለው መልአክ ይል እኛ እንድንድን የተሰጠ ጻድቅ ሆነ ሰው ሆነ የለም የመጨረሻ የእግዚአብሔር ስጦታ ኢየሱስ ክርስቶስ በዚህም የሚያምን ሁሉ የዘላለም ህይወት እንዲያገኝ ዮሐንስ 3:16 ላይ በግልጥ የተጻፈው ረፍተ ነገር ይሄ ኢየሱስ ነው የተሰጠን ማርያም አልተሰጠችንም መላእክቶች አልተሰጡንም ኢየሱስ ነው የተሰጠን ቅዱሳን እዚህ ያላችሁ ኮሜንት ላይ ኢየሱስ ተሰጠን እያላችሁ ጻፉ ተሰጥቶናል ኢየሱስ በልተን እንድንረካበት ጠጥተን ከጥማችን እንዲቆርጥ የጽድቅ ጥያቄያችን እንዲመለስ ኢየሱስ ተሰጥቶናል ሌላው ከኢየሱስ ይመስቀል ስራ ጋር ታቃለ ሁሌም ተለጣፊ አይጣፋም እና እኔ በጣም ነው በዘመን በሆነ አማርኛም እናገራለሁ ዳኒ አንዳል እኔ ኮሚቴ አሉድም መስቀል ስራ ላይ በጣም ካልገባው የሚል የሰው ልጅ በዛ ኢየሱስ ብቻውን የሰራው የመስቀል ስራ ላይ አስገባኝ የሚል ለምን መሰለ አበሻ በባሪው በሰማበት ጣዱኝ ስለሚል እኮ አበሻ አይወድም ከስር መስለው እና የሆነ ያለቀለት ጉዳይ ላይ መጥቶ መቀመጥ ይፈልጋል ቤትኛውም ዳይሬክሽን ብታይ አበሻ በባሪው የሰማበት ላይ ጣዱኝ ነው የሚለው ኢየሱስ ብቻውን በሰራው መስቀል ስራ ላይ ከጎኑ ካለጠፈን የሚል የአጋንንት ትምህርት የተጠረገውን ከሰው አምሮ ላይ በጣም ይኩልክ አይደለም ኢየሱስን አይቼ ማርያምን አገኘሁ በኢየሱስ ካልረካ መቼም ነው ማትረካው እንደዘለልክ ትኖራታል ኢየሱስ የሁሉ ጥያቄ መልስ ነው ብቻው የፈለከው ጥያቄ ጠይቅ ኢየሱስ ይመልሳል እና አንዳንድ ጊዜ በጣም ብዙ ጊዜ እናገራለሁ አንዳንድ ሰዎች ይመጡና መስቀል ስር ስጦታ መስቀሉ ስር ማለት ነው እኔ ስር ምን ያሳየኛል እላለሁ እንዴ ተሰቀለው ሶስት ጫማ ነው ከፍ ብሎ የተሰቀለው ዓለም ሁሉ እንዲያይ ስር ምታዩ ሰዎች በኢየሱስ ወደ ላይ እዩ ጠላይ የተሰቀለው ክርስቶስን ብቻ ያየ ሰው ሜሎስ እንደዛ ብሎ ያቆም የመስቀል ስር ስጦታ ስር እስቲ ምናም እኔ ስር ምን እንደምንድነው ማየው እኔ ስር አልወድም በባህሪ ደሞ ስራ ስር ምግብም አልወድም በእውነት ጌታ የተባረከ የተሰቀለውን ክርስቶስ ብቻ ማየት ነው እና ሰሞኑን ከወንድማችን ጋር መመለስ ያዘው አይ ቲንክ ሜሎስ ላንተ ምን ይያቀም በጣም ብዙ ኢንቦክስ ነው ይወጣል እንዳልክ አዎዝን አይታል ያው መቼስ አንተ ምን ሲሉ አጭር መልስ አለኝ አጭር መልስ እኔ ዳኒ ምን አይነት ባህሪ ያለ ይመስለ ቤት መብራት ከጠፋ አላድርም ጓደኛዬ ቤት መብራት ያለበት እጅ ነው ማለት ያወራ ያለው ስለ ኤልፓ አይደል አልወድም የጨለመ ነገር ደስ አይለኝም ቤታው መብራት ባይኖር አላድርም ሄጄ ጓደኛዬ ቤት መብራት ያለበት እኔ ብርሃን በጣም ነው የምወደው ብርሃን ስወድ ኢየሱስ ጌታ በጣም እኔ መብራት ከሌለ በእውነት አልቀመጥም ቤት ውስጥ መብራት ያለበት ጋር ነው የሚሄደው ብርሃን ኢየሱስ ብቻ ጌታ ከዚህ እውነት ፈቅ እንዳልን የጠራን የታመነ ነው አየ ሚያስታብይ ነገር የለንም የጠራን ሁሌ ጠገኞች ነን ሁሌ እኔ ጠገኛ ነኝ የእግዚአብሔር ጠገኛ ነኝ እኔ የጠራን የታመነ ነው ይሄ እውነት ላይ ለመምጣት በጣም ተራቀን ተጠበን አይደለም ይሄ ነገር ይገባል እንዴት ነው ይገባኝ ክርስቲና እኔ በእውነት እኔ አንብቤ አይደለም አንደ ከበእውነት በጣም ተራቀቀኝ የሆነ ነገር አርገ ምናምን አይደለም ይገባል በርቶልኝ ነው ክርስቲና እኔ ብርሃን ወዳለሁ በጣም ደስ ነው የሚለኝ ጨለማ ልውድ በእውነት ድሮም ልጅ ያለው ድሮ የድኩት ይበቃል ለማስቀደስ ምናምን በሌሊት በጨለማ ነበር ምን ሄደው እኔ አልወድም ጨለማ ጌታ የተባረከ ይሁን እኔ ብርሃን ደስ ነው በራልኝ በቃ እኔ ሚላል መሰለ ኤርሚ ሁሉ ይወጣና ማታ 11 ሰዓት ጉባኤ ላይ ደናደራችሁ ይላል ከዛ ይሄ ሰው ይምን ሆኖ ነው ማታ 11 ሰዓት ጉባኤ ላይ ደናደራችሁ ሚለን ቢየ ዳኒ አንዴ ከመድረክ ሲወርድ ጠይቁ ምን ሆነ ነው ግን ደናደራችሁ ምትለለዋል እንዴ የበራለት ህዝብ እኮ ነው እዚህ ያለው አለ የነጋለት ህዝብ ነው ያለው እዚህ ጉባኤ ውስጥ
ያልካቸው ዘነበን ስታገኘው ከሰኞ እስከ አርብ በማንኛውም ሳታገኘኝ ደና አደርክ በለኝ የበራልኝ ነኝ። ፍንተው ያለ ዑነት በመንፈስ ቅዱስ አይሉ ነው የተገለጠልኝ። ከዚህ ዑነት በእውነት በእውነት እኔ ነብይ ካርድ አርጉት በጣም በጠራኝ ስለምታመን በመንፈስ ቅዱስ በጣም ስለምታማመን ይሄንን ዑነት የካድን ቀን ቀኛችን ተካደን ሰማይ አላቃችሁም ይበለን። የኢየሱስን የመስቀል ስራ ላይ ያክፋፋን ቀን ሰማይ ይካደን በእውነት ይክዳን ምድር ትክዳን። ሰው እንዴት ኢየሱስን ይክዳል? ሰው እንዴት ኢየሱስን አላቀውም ይላል? ሰው እንዴት ኢየሱስ የመስቀል ስራው ላይ እንዴት የኢየሱስ ደም ላይ ይጫማል? እንዴት በእግሩ ይቆማል? እንጸልይ ለአንዳንዶቹ ኢየሱስ የመስቀል ስራ ብቻ አይበቃም ብሎ እኔ እድሜ ካካሳል በየጠየቁት አንዱ ይካካሳል 30 አመት በጣም ለሚያምር ለፈረንጅ ሲል ጉልበቴን ሰፈጅ መከራዬን ስበላ 30 አመት ሳር መከራዬን እንዴ በራልኝ በቃ እኔ ፍንትም ቋለልኝ። ከዛ ይሄ እውነት ሲጥም እንዴት እንደሚጣፍጥ ብታቁ እኔ በጣም ነው የሚያስፈራኝ ውጪ ሜሎስ በጣም የሆኑ ቦታዎችን ያለው እንዴ ይያለፍኩ ምናምን ኡይ እንዴት እንደሚያስፈራ እንዴ ባጢያት ስትደክም ወደ እግዚአብሔር መተንሳ መግባት ነው እንጂ የሃይማኖት መቀየር ነው እንዴ? ኃጢያት ካስቸገረ የስጋ ድካም ከያዘ አባቲ ፊት መታተም በረከክ ማረኛ ጥልም ሊምረ የታመነ አምላክ እኮ ነው። ማንስ ምንም ቢል እግዚአብሔር ይቅር ካለ ስትደክሙ ተቋም አትቀዩ አባታችሁ እግር ስር መታችሁ ተመረከቁ አቃተኝ በሉት። በምንም ተአምር በየትኛውም አይነት አጋጣሚ በስጋ የደከማችሁ ቀን አባታችሁ እግር ስር መታችሁ ተደፉ ውደቁ። ማንም በዚህ ዘመን ማንን አምነ አሁን ለኃጢአቱን ለሰው ሊናገር እኮ እንዲያርኩ ብሎ ለሰው በዚህ ዘመን ለሰው ነውሬን ልናገር አለልኝ አይደል? ሊሰማኝ የታመነ ሊቀ ካህን አለልኝ አይደል? በነገር ሁሉ የተፈተነ ከኃጢአት በቀር የሚረዳኝ አንደርስታንድ የሚያደርገኝ ራበኝ ስል ራብን የሚያውቅ እኮ ነው የኔ አምላክ። ጠማኝ ብለው ጥምን ያውቃል። ተገፋው ብል መገፋትን ያውቃል። ከያዋን ምድር በግፍ አገለሉኝ ብል መገለልን ያውቃል። ኢየሱስ አንደርስታንድ ያደርጋል። ሚካኤል ነው አንደርስታንድ የማያደርግ። ራብ አያውቅም ሚካኤል። ራበኝ ብትል ሚካኤል ራብ ተርቦ ያውቃል? አያውቅም። አሁን ዳኒ ገብርኤል ራበኝ ብትለው የት ያውቃል ረሃብ? ገብርኤል አይረዳም። ሲጀመር ፏፏ ነው የሚያደርግ በሰይፉ። ምንም ጥያቄ የለውም ከአንተ ጋር እርኩሰት ውስጥ ብትገኝ። ኢየሱስስ ድካምን ያውቃል፣ ይራራል። ኢየሱስ ብቻ ጌታ ነው። እውነት እኔ ምንም ነገር አልላችሁ፣ ኢየሱስ ጌታ እንደሆነ ደጋግመን እነግራለን። ጊዜ የለንም፣ ወንጌል ቶሎ መስበክ ነው። ጌታ ሊመጣ በደጅ ባገኛችሁት አጋጣሚ ላገኛችሁት ሰው ወንጌል ስበኩ። ጊዜ የለም። በጣም እየፈጠንን፣ በጣም በፍጥነት፣ በጣም እየሮጥን ወንጌል መስበክ ነው። ጌታ ይወዳል እያልክ ከተቀበለ አልተቀበለ ሜሎስ እንዳለው መጽሐፍም እንደሚለው ማዳን እግዚአብሔር ነው፣ አንተ ስራ መመስከር ነው። ኢየሱስ ይወዳል። ስንት አለ ዛሬ ራሱን ሊያጠፋ በዲፕሬሽን በምን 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 ራሱን በጫት በመጠጥ በሲጋራ ውስጥ የደበቀ ስንት አለ። በየሰፈሩ እየገባ ድንበር እየጣስ ከሄደ ኢየሱስ ይወዳል። ማንም ባይወድ ኢየሱስ ይወዳል እያልክ ቶሎ መንገድ ነው። ጌታ ሊመጣ በደጅ ነው ነባት እና ሁሌም እንደምንለው ማርያም ጠል እንደሆነን አድርጋችሁ የምታስቡ ሰዎች በእውነት እኛ ማርያም በጣም ነው የምንወዳት፣ እንወዳታለን። ምን ጥያቄ የለውም። አንዳንድ ሰዎች ጴንጤ ማርያምን እወዳለሁ ስንል ኦርቶዶክሶች እናንተን ለማስደሰት አይደለም ባይዘ ማርያምን የምንወደው፣ እንደዛ እንዳታስቡ። አንዳንድ ኦርቶዶክሶች በጣም የእናንተን ሞራል ለመጠበቅ አይደለም ማርያምን የምንወደው። አይጠበቅ ሞራላችሁ፣ ጉዳያችን አይደለም። መጽሐፉ ስለሚያዘን ብጽዕት እንድንል በጣም እንደዛ የሚያስቡ ክረ ኦርቶዶክሶች አሉ። ማርያምን እንወዳለን ስንል ለእነሱ ሞራል ተጨንቀን ምናምን ተጨንቀንላችሁ አይደለም። ቅንጣታለን፣ አንጨነቅላችሁ። አትረዱም። ስትፈልጉ ቅንጣታል ነው ማንጨነቅላችሁ። ማርያምንም እንወዳት በመጽሐፉ መሰረት። ከዚህ ፈቅ አንልም። አንድ መስመር ከዚህ ዝንፍ የለም፣ ውልፍት የለም። ይሄ መጽሐፍ እውነት ነው። እና እንደዛ ሩግዛን ካላችሁ በእውነት እናንተ እንድትደሰቱ አይደለም። በእውነት ጌታ የተባረከ ይሁን። ማርያምን እንወዳታለን በመጽሐፉ እውነት፣ ከመጽሐፉ ግን አናልፍ። እንወዳታለን፣ እናከብራታለን። ጥያቄ ያለው አናንጓጠጣትም፣ አናንቋሸሻትም፣ አንንቃትም። እንወዳታለን፣ እናከብራታለን። ምን ጥያቄ ያለው
ከዛ መስመር ግን አናልፈ ጨለማይን አበራሽልኝ የጭንቅ ቀን ይብለ አይ በእውነት ምን እንደዚህ አደረ ጨለማይን ያበራው ኢየሱስ የጭንቅ ቀን ደራሼ ኢየሱስ ቆይቼ ደጅ ጠን ነው የተባለው እግዚአብሔር ነው አሜን ነው አደረ ቆይቼ እግዚአብሔርን ደጅ ጠናው ነው እንጂ ነው የሰው ደጅ አልተጣን ጌታ የተባረከ ኢየሱስ ክርስቶስ ብቻ ጌታ ነው ካበዛው በጣም ይቅርታ እዚያ የተወደዱ ወንድሞች አሉ እኔ ያው እድል ስለሰጣችሁ ነው እንጂ ነርሚ ምናምን ነብይኒ ካወሩ በኋላ ነብሩኬ ካወሩ በኋላ ባወራ ደስ ይለኝ ነበር ግን ጌታ ይባረክ ደስ ብሎኛል በጣም ኢየሱስ ጌታ ነው ለወንድማችን እንጸልያለን ጸጋይ ብዛል እንዳልኪ ለበረከቱን እንግዲህ አንድ ነገር ሊሰመርበት የሚያስፈልገው ነገር እኛ የኢየሱስ ደቀ መዛሙርቶች ነን ተከታዮች ነን ሰዎች እንድንወድ በጌታ ፍቅር ሁሉን ሰው እንወዳለን በጌታ ፍቅር ሁሉን ሰው እንወዳለን ለሰዎች ብለን የምንወደው ለሰዎች ብለን የምንጠላው አካል የለንም ለምን ከተባለ ሁልጊዜ ያያየን ምናገለግለው ያዳነን ጌታ ኢየሱስ ክርስቶስን ብቻ ስለሆነ ማለት ነው እና ወንድማችንን ሐዋዝን ደግሞ በጣም እንወደዋለን ማለት ነው በጣም እንወደዋለን ከኛ ስለተለየ እንጠሏለን ማለት አይደለም እናዝንለታለን በጌታ ፍቅር በጣም እንራራለታለን ግን ደግሞ የተናገራቸው ትምርቶች ተማርኩ ገባኝ ያላቸው ትምርቶች ደግሞ እንደ እግዚአብሔር ቃል ሲፈተሽ ደግሞ ገለባ ሆኖ ደግሞ አግኝተናል ማለት ገለባ ሆኖ አግኝተናል ስለዚህ በሱ በኩል የሚሰናከሉ በጣም ብዙ ሰዎች ስላሉ እንደ ክርስቲያን ትክክለኛ የሆነውን የመጽሐፍ ቅዱስን ትምርት ማስተማር ስላለብን ደግሞም ስለምንወደው ተሳስተሃል ብለን መናገር ስላለብን በሚዲያ ስለወጣ በሚዲያ እናገራለን ማለት ነው። ከዛን ጻር ብቻ እንድትረዱ እንፈልጋለን ሁላችሁንም በጌታ ፍቅር እንወዳችኋለን። እስቲ አንድ ከተናገረው ንግግር አንድ ንግግር ላሰማችሁና ከዛ ወደ ወንድሞች ደግሞ እናልፋለን። ከቀድሞ ትንሽ ፈቀቅ ብዬ ላሰማችሁ እምዬ ምልሽ የመና ሙዳይ ንጽህት ሰማይ ዘመረልሽ ወልደሽልኝ በተመት ይላል እና ለቃል ይደረግልኝ እግዚአብሔር እኔ ለእግዚአብሔር ባሪያው ነኝ አላችሁ እንደምን ያለ ትህትና ነው ይሄ እንደምን ያለ ፍቅር ነው ይሄ ያ ሁሉ ሰላምታ ያ ሁሉ የእግዚአብሔር ጸጋ ያ ሁሉ የመላእክቱ ቅዱስ ምስራት ዓለምን ለሁለት ዘመናትን ለሁለት የከፈለ የሰው ልጅን ከሞትና ከህይወት በኋላ ያለ የህይወት መገለጫ እንዲሆን ያደረገ ምክንያቱም አዳም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ እሱ እኛን ከማዳኑ በፊት በሞት ነው የነበረው ከዛ በኋላ ደግሞ በህይወት አመተ ዓለምና አመተ ምህረት የተባለው ይሄ አይደለም ስለዚህ ያ አመተ ምህረት የምስራችንና የብስራቱ ዜና ሲመጣ እመቤታችን ቅድስት ድንግል ማርያም እንደ ቃል ይደረግልኝ እኔ ለእግዚአብሔር ባሪያው ነኝ ያለችው ነው ልክ ያንን ነገር ሳነብ እየተማርን የነበረው ትምህርት እንደዚህ ኖርማል መሰረታዊ ስብከት ነው እንጂ የሚያስለቅስ አይደለም እና እኔ ግን ያንን እያነበብኩኝ ስለነበረ እንባይ ነው ፈሰሰ ማለት ነው እና ደነገጥኩኝ እንባይ ነው ወዲያው ተራራኩኝና እንዴ ደሞ ምን ሆኖ ነው የሚያለቅሰው ደግሞ እንዳይሉኝ ብዬ ወዲያውኑ ከደንኩኝና ግን አጀንዳዬ ላይ ጻፍኩኝ ማለት ነውና የእመቤታችን የቅድስት ድንግል ማርያም ፍቅር ከዘመናት በኋላ በውስጤ እንደገና ይስማኝ ጀመር ማለት ነው እሺ የማርያም ፍቅር እንደገና ይስማኝ ነበር የሚለው ሐሳብ ላይ ራሱ መነጋገር አለብን ይሄ ማርያም ፍቅር እንደገና ይስማኝ ነበር ምን ማለት ነው በፊት በዚህ እንግዲህ ኦርቶዶክስ ቆጣ በኋላ ማርያምን ይጠላስ ነበር እንደዛ ከሆነ የራሱ የግል የሆነ እምነቱ ነው ማለት ነው ልክ አልነበረ ማለት ነው እንደዛም ካደረገ በፊትም ልክ አልነበረ አይ የተለየ ፍቅር ነው አሁን የተጨመረብኝ ደሞ ካለ ይሄም ደሞ በራሱ ልክ አይደለም ማለት ነው ይሄም ደሞ በራሱ ልክ አይደለም እና ይሁን ጀመሪያ አንድ ሰነኝ ጻፍኩኝ በትህትና ይኩነኝ ያልሽ የእምነት ምሳሌ ፍቅርሽ ሊገልጽ እንባ ቀደመኝ አጠረቃሌ እምዬ ምልሽ የመና ሙዳይ ንጽህት ሰማይ ዘምርልሽ ወልደሽልኝ ነው የነፍሴን ጸሃይ ንጽህት ሰማይ ቃላቶቹ እንዳትረሱት ብዬ ነው ማቆሙ ንጽህት ሰማይ ነው ያላት ንጽህት ሰማይ እሺ የሚል ቃል ጻፍኩኝ ማለት ነው
እና በቃ ያችን ወረቀት ቀድጄ ከአጀንዳዬ ላይ በዋሌቴ ውስጥ ይዤ ወደ ቤቴ ሄድኩኝ ማለት ነው። የዛን ዕለት እና ምሽት ላይ ደግሞ ገብቼ እንደዛው በተለያዩ ወንጌላት ላይ ጌታችን መድኃኒታችን ኢየሱስ ክርስቶስን እመቤታችን ቅድስት ድንግል ማርያም እንዴት እንደወለደችው የሚያሳዩ ነገሮችን ማንበብ ጀመርኩኝ ማለት ነው። ከዛ በኋላ አንድ ስኒን ደግሞ እንደገና ደግሜ ጻፍኩኝ ማለት ነው። የታደለ ሰው ጌታ አምላክ ቢለው በልጅሽ አምኖ ሰማያት ቢደርስ እምነቱ ገኖ፣ አይችልም ከቶ እኩል ነኝ ብሎ ሊሆን ሻቻ፣ ፈጣሪ ዓለማት እናት የሚልሽ ማርያም ብቻ። ከእመቤታችን ከቅድስት ድንግል ማርያም በስተቀር ዓለማትን የፈጠረ ያ የእግዚአብሔር ቃል ቃልም እርሱ የሆነ ሁሉ በእርሱ የሆነ ከሱ ውጪ ምንም ነገር የሆነ የሌለ ፈጣሪ ዓለማት የእግዚአብሔር ቃል እግዚአብሔር ወልድ እናቴ የሚላት እመቤታችን ቅድስት ድንግል ማርያምን ብቻ ነው። ይህንን ነገር እንመለከታለን መጽሐፍ ቅዱስ ላይ በደንብ ማለት ነው። ስለዚህ እኔ ከዚህ ፍቅር እንደጎደልኩኝ ተሰማኝ። እኔ ከዚህ ፍቅር ከዚህ በረከት እናነስኩኝ ተሰማኝ። የእመቤታችን የቅድስት ድንግል ማርያም ነገር በደንብ በልቤ ውስጥ እንዲገባ ደጋግሜ በእግዚአብሔር ፊት ደግሞ በእውነት ጸለይኩኝ ማለት ነው። አለ እግዚአብሔርንም በደንብ ተመለከትኩ። አስቀድሞ የነበሩት ሐዋርያነ አበው የጌታችን ኢየሱስ ክርስቶስን እናት እንዴት ይወዷት እንደነበረ፣ በጸሎታቸው መካከል ደግሞ እንዴት ይጠሯት እንደነበረ ማዘር ኦፍ ጎድ እያሉ፣ ከዛ በኋላ ደግሞ በእነሱ አጠራር ደግሞ ቴዎቶቆስ ወላዲተ አምላክ እያሉ እንዴት ይጠሯት እንደነበረ። ስለዚህ እመቤታችን ቅድስት ድንግል ማርያም በእውነት በዶኪማስ ጓዳ እንዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጀመሪያ የሆነውን ድንቅና ተአምራቱን የገለጠበት ላይ ሄዳ ለልጇ ያሳሰበችው የነገረችው እርሷ ናት። እንግዲህ ዶኪማስ ጓዳ የሚለው ዮሐንስ ወንጌል ምዕራፍ ሁለትን ነው። ዛሬም በእኛ ህይወት ላይ የጎደለንን ያነሰንን፣ በእኛ ህይወት ላይ መንፈሳዊ ጉድለት ሲገጥመን፣ መንፈሳዊ ዝለት ሲገጥመን በእውነት እመቤታችን ቅድስት ድንግል ማርያም በጌታችን በመድኃኒታችን በኢየሱስ ክርስቶስ ምክንያት ያገኘናት ገጸ በረከታችን ናትና ዛሬም በልጇ በወዳጇ ፊት ታሳስብልናል። እሺ፣ መልካም። እንግዲህ ዮሐንስ ወንጌል ምዕራፍ ሁለትን ጠቅሶ አሁንም ማርያም በጌታችን በኢየሱስ ፊት ታሳስብልናለች አለ። ማስረጃ ማለት አሁን እነዚህን ነገሮች ለማየት በጣም ብዙ ሰዎች መጽሐፍ ቅዱሳዊ ጥቅስን ብቻ ይፈልጋሉ። ቆይ ሌላ የምንፈልግ ወገን እነዚህ ሰዎች አለ። ብዙ ሰዎች መጽሐፍ ቅዱሳዊ ጥቅስን ይፈልጋሉ አለ። ታዲያ የቁራንን ጥቅስ እንፈልግ? በኋላ ማሜ ይነግረናል። እስቲ ቁራን ላይ ካለ የማርያም ምልጃ ይነግረናል። የመጽሐፍ ቅዱስን ጥቅስ ይፈልጋሉ አለ። አትያዝ እኮ ነው በቃ። አይነ አያዝ ማለት ውስጥ መንፈስ አያዝ። ከዛስ? ቆይ ደስ ያለኝ ነገር መጽሐፍ ቅዱስ ላይ ስንፈልግ እናገኘዋለን አናገኘውም? የሰጠው መልስ ደስ ይላል። በጣም ጥሩ ጥያቄ። ያው መጽሐፍ ቅዱስ ላይ ይፈልጋሉ ብዙ ሰዎች የማርያም አማላጅነት ምናምን እና መልሱ ምንድን ነው? መልሱን እንስማው። እሺ፣ ምልጫ የተጻፈ ምክንያታዊ የሆነ ነገር የለም በማለት ከዚህ በረከት ይጎድላሉ። ነገር ግን በእመቤታችን ስለ ቅድስት ድንግል ማርያም ምልጃ የተጻፈ ምክንያታዊ የሆነ ነገር የለም በማለት ከዚህ በረከት ይጎድላሉ። ነገር ግን በኦርቶዶክሳዊ ተዋሕዶ ቤተክርስቲያን ውስጥ መጽሐፍ ቅዱስ ላይ የተጻፈው ነገር ብቻ የክርስትና ማስረጃ አይደለም። ከሐዋርያት በኋላ የተነሱት ሐዋርያነ አበው የመጀመሪያዊቱ ቤተክርስቲያን ላይ በምን አይነት መንገድ ነው የኖሩት፣ እንዴት ባለ የህይወት መንገድ ነው የኖሩት ብንል እነዚህ ነገሮች በግልጽ እናነሳለን። እሺ፣ ስለዚህ መጽሐፍ ቅዱስ ላይ የለም የማርያም ምልጃ የለም። ምክንያታዊ እኮ ነው ያለው ራሱ። ሰምታችሁት ከሆነ ይጠይቃሉ ግን የለም። ኦርቶዶክስ ግን ምን ትላለች አለ? መጽሐፍ ቅዱስ ላይ ብቻ ያለውን አንቀበልም፣ ሌላ ቦታ ላይ የተጻፈውን እንቀበላለን የሚል አንድምታ ያለው ሀሳብ ነው። አንዴ ልድገመውና ከዛ ሪፍሌክሽን ሰጡበታላችሁ። ብሩኬ ካለ መንፈሳዊ ዝለት ሲገጥመን በእውነት እመቤታችን ቅድስት ድንግል ማርያም በጌታችን በመድኃኒታችን በኢየሱስ ክርስቶስ ምክንያት ያገኘናት ገጸ በረከታችን ናትና ነው ዛሬም በልጇ በወዳጇ ፊት ታሳስብልናለች።
ማለት አሁን እነዚህ ነገሮች ለማየት በጣም ብዙ ሰዎች መጽሐፍ ቅዱሳዊ ጥቅስን ብቻ ይፈልጋሉ። መጽሐፍ ቅዱስ ላይም ስለ እመቤታችን ስለ ቅድስት ድንግል ማርያም ምልጃ የተጻፈ ምክንያታዊ የሆነ ነገር የለም በማለት ከዚህ በረከት ይጎድላሉ። ነገር ግን በኦርቶዶክሳዊ ተዋህዶ ቤተክርስቲያን ውስጥ መጽሐፍ ቅዱስ ላይ የተጻፈው ነገር ብቻ የክርስትና ማስረጃ አይደለም። ከሐዋርያት በኋላ የተነሱት ሐዋርያን አበው የመጀመሪያዊቱ ቤተክርስቲያን ላይ በምን አይነት መንገድ ነው የኖሩት? እንዴት ባለ የህይወት መንገድ ነው? እሺ፣ ስለዚህ መጽሐፍ ቅዱስ ላይ የለም የማርያም ምልጃ እያለን ነው፣ እኛም እንደዛ ነው የምንለው። ስለዚህ ከመጽሐፍ ቅዱስ ወደ ገድላት ነው የወንድማችን የሄደው የወዳጃችን የሄደው። ስለዚህ ብሩክ ያለ በዚህ ጉዳይ ላይ ሪፍሌክሽን ብትሰጠን ከዛ ወደ ቀጣይ ወንድሞች ደግሞ እንሄዳለን። አሎ ሜሊዬ፣ ድምፅ ይሰማል? ይሰማል። እሺ፣ ቴዲ በተደጋጋሚ ቁጥር እየጻፈ ነው። ምናልባት እምቢ ስላለኝ ነው ኔትወርኩ። የኔ ካለ ለማስገባት ሞክር። ሰላም ብያለሁ ወንድሞች፣ ክርስቲያን ወንድም እህቶቼ፣ ሁላችሁንም ሰላም ብያለሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ስላገኘኋችሁ ደስ ብሎኛል። ደግሞ ጌታ ሌላ እድል ሰጥቶናል እንድናወራ፣ ቃሉን እንድናነሳ። ክብር ለሱ ይሁን፣ ክብር ለጌታ ይሁን። እንግዲህ ዮሐንስ ወንጌል መጽሐፍ ምዕራፍ ሁለት ተነስቷል። በተጨማሪም ደግሞ ኢሳያስ 60ን በተወሰነ መልኩ አነሳለሁኝ። ምክንያቱም ከምልጃ ጋር ተያይዞ ዮሐንስ ሁለት ከስግደት ጋር ተያይዞ ደግሞ ኢሳያስ 60 ስለሚነሳ ማለት ነው። ከዛ በፊት ግን እስኪ አንድ የመጽሐፍ ቅዱስ ክፍል ላንብብ። ዘፍጥረት መጽሐፍ ምዕራፍ 19 ላይ የምናውቀው አንድ ታሪክ አለ፣ እግዚአብሔር የተቆጣበት አንድ ታሪክ። ሎጥ ወደሚባል ሰው ሁለቱን መላእክት እግዚአብሔር እንደላከ ይነግረንና ክፍሉ ታሪኩን ይጀምራል። ተመልከቱ፣ እነዚህ ሁለቱ መላእክ ወደዛ ከተማ የደረሱት በመሸ ጊዜ ነው ብሎ ነው መጽሐፉም ይነግረን። በዛ ከተማም ገቡ፣ ሎጥም ተቀበላቸው እና በቤቱም አስተናገዳቸው። እንደውም የከተማው ሰዎች የመጡትን ሰዎች መላእክቶችን ማለት ነው አውጣቸው ወደዚህ ጥቃት ካላደረስንባቸው፣ ምክንያቱም እዛ ግብረ ሰዶም ናቸው እንዳለ ከተማዋ መጠፈው በዛ ምክንያት ነው እና እንደዛ ሁላ ብለው፣ ሎጥ ግን ይኸው የደረሱ ልጆች አሉኝ እነሱን እንኩ፣ እነዚህን እንግዶችን ግን ተዋቸው ብሎ ሲማጸን ሁላ እንመለከታለን እዛ ክፍል ላይ። በነጋም ጊዜ ይላል እንግዲህ እዛው ዘፍጥረት መጽሐፍ ምዕራፍ 19 ጎህ በቀደደ ጊዜ ማለት በመሸ ጊዜ ነበር የመጡት አደሩ ሎጥ ጋር። በጠዋት መላእክቱም ሎጥን ተነስ፣ ሚስትህንና ከዚህ ያሉትን ሁለት ሴቶች ልጆችን ውሰድ፣ በከተማይቱ ኃጢአት እንዳትጠፋ እያሉ ያስቸኩሉት ነበር። ውጣ ከዚህ ከተማ፣ በኃጢአት ምክንያት ከተማዋ ልትጠፋ ነው፣ መውጣት አለብህ፣ ሚስትህንም ሁለቱ ልጆችንም ይዘህ ውጣ ብለው ሎጥን ሲያዙት እንመለከታለን። እርሱም በዘገየ ጊዜ ይላል፣ በጣም እኮ ነው የሚገርመው፣ እግዚአብሔር ስላዘነለት እነዚያ ሰዎች የእርሱን እጅ የሚስቱንም እጅ የሁለቱን ሴቶችን ልጆች እጅ ይዘው አወጡትና በከተማይቱ ውጭ አስቀመጡት ይላል። በዘገየም ጊዜ ምን? እግዚአብሔር አዘነለት። በጣም ነው የሚገርመኝ። ሊራራልን የሚችል ሊቀ ካህን እንዳለን ታውቃላችሁ። በዕብራውያን መጽሐፍ ምዕራፍ 5 ላይ ሲነግረን እኛ ስንደክም ስንወድቅ ወደኋላ ስንል የሚያዝንልን የሚራራልን አምላክ አለ። እስካልተውነው ድረስ በጣም እኮ ነው፣ ወደኋላ እስካልተመለስን ድረስ ነው ግን እሱ የሚሆነው። እስካልተውነው እስካልገፋነው ድረስ በድካማችን የሚራራልን ሊቀ ካህን አለ። እግዚአብሔር ራራለት ይላል። ምክንያቱስ ከአመፀኞቹ ጋር ሊጠፋ አይገባምና መላእክቱ ይዘውት ወጡ ይላል። እዚሁ ክፍል ላይ እንግዲህ ልነግራችሁ የፈለግኩት ምንድን ነው በቁጥር 26 ላይ የሎጥ ሚስት ወደ ኋላዋ ተመለከተች ይላል። ወደ ሰዶምና ወደ ገሞራ ተመለከተች፣ ወደ ጥፋቱ መንደር ተመለከተች፣ የጨው ሐውልትም ሆነች ይላል። ወዳጆቼ ጥልኸው ወደ መጣኸው ወደ ጣዖት አምልኮ ወደ ጨለመው ስትመለስ እግዚአብሔር ይመጣል፣ ለፍርድ ይመጣል፣ ክርስቲያኖችን ሊወስድ ይመጣል። በዛ ሰዓት አብረ ከጨለማው ጋር ትጠፋለህ። ተመልከት፣ ገብታ አይደለም ስትመለከት ስታስበው፣ ገና ወደኋላ ስትዞር የጨው ሐውልት ሆነች ይላል። እኛ ወደኋላ ማንመለከተው መሞት ስለማንፈልግ ነው፣ መጥፋት ስለማንፈልግ ነው፣
በህይወት መኖር ስለምንፈልግ ነው። የዘላለም ህይወት በኢየሱስ ስለሆነ ወደኋላ አንልም፣ ወደኋላ አልንመለከት አንችል። ሁላችንም ክርስቲያኖች ፍለፊታችንን እያየን መስቀሉን እያየን እንቀጥላለን። ተባረኩ። እኛ የሎጥ ሚስት አይደለም። በዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ አንድ የሚነግረን ታሪክ አለ። ወንድማችንም ደግሞ እሱኑ ክፍል ጠቅሶ ማርያም ታሳስብልናለች የሚል ሐሳብ አይነት አንስቷል። እንግዲህ ዮሐንስ ወንጌል መጽሐፍ ምዕራፍ 2 ከቁጥር 1 እስከ 11 ድረስ አንድ የሆነ ራሱን የቻለ ሐሳብ ይነግረናል። መጽሐፍትን ስናነብ እግዚአብሔር በዛ ክፍል ውስጥ ሊነግረን የፈለገው ዋናው ሐሳብ ምንድነው የሚለውን መመልከት ያስፈልጋል። ለምሳሌ ሰርግ ነበር ይለናል። ሰርጉን ሊያስተዋውቀን ነው በዛ ክፍል የፈለገው? ወይን ጠጅ አልቆባቸው ነበር ይላል። የክፍሉ ዋና ዓላማ ወይን ጠጅ የለም የሚል ነው? ማርያም በዛ ነበረች ይላል። የማርያም መኖር ነው የክፍሉ ዋናው ዓላማ? እነዚህ ሁሉ አይደሉም፣ የታሪኩ አካል ናቸው እንጂ ዋናው የክፍሉ ሐሳብ ግን እነዚህ ሁሉ አይደሉም። እዛው ክፍል ላይ ቁጥር 11 አንዴ ይቅርታ እሺ፣ መጽሐፍ ቅዱስ ልክፈት። እዛው በዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ ኢየሱስም ይህን የምልክቶች መጀመሪያ በገሊላ ቃና አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱን በእርሱ አመኑ። የዚህ ክፍል ዋናው ዓላማ ይሄ ነው። ጸሐፊው ወይ ደግሞ ሐዋርያው ሊነግረን የፈለገው የክርስቶስ ኢየሱስን ክብር መግለጥ፣ የተአምራቶችን መጀመሪያ ማድረግ ሊነግረን የፈለገው ደቀ መዛሙርቱ በእሱ አመኑ የሚል ሐሳብን ይነግረናል። ሌሎቹ ሐሳቦች የዚህ የመጽሐፍ ክፍል ሐሳብ ክፍሎች ናቸው እንጂ ዋና ሐሳብ አይደለም። ሶ የመጽሐፉን ዋና የክፍሉን ዋና ዓላማ መገንዘብ ያስፈልጋል። ሁለተኛው ጥያቄ ማርያም የምታሳስብ ባይሆን ኖሮ ወይ ደግሞ አማላጅ ባትሆን ለምን ሰርገኞቹ ራሳቸው ኢየሱስን አልጠየቁትም የሚል ሐሳብና ሙግት ይነሳል። እዚህ ክፍል ላይ ለምን ራሳቸው ሰርገኞቹ አይጠይቁትም? እሷ አማላጅ ስለሆነች ነው እንጂ። መጽሐፉን ስናጠና ሰርገኞቹ ኢየሱስን ተአምር አድራጊ ወይ አምላክ እንደሆነ ሳይሆን የሚያውቁት በከተማቸው የሚኖር አንድ ሰው እንደሆነ ነው። ኢየሱስ ክርስቶስ እዚሁ ገሊላ ከተማ ላይ ነው ያደገው። የተወለደው ግን በገሊላ ከተማ አይደለም፣ ለቆጠራ በሄዱበት በቤተልሔም ተወልዷል። ምክንያቱም ትንቢቱ ይፈጸም ዘንድ ያደገው ግን እዚሁ ከተማ ላይ ነውና ያውቁታል፣ ሰርገኞቹ ያውቁታል፣ የአካባቢ ሰዎች ያውቁታል። ኢየሱስ የሚያውቁት ግን የዮሴፍ ልጅ የማርያም ልጅ እንደሆነ ነው። እንደ አንድ ሰርግ ታዳሚ ነው የሚያውቁት እንጂ ተአምር አድራጊ ተመልከቱ፣ የአብ ልጅ እንደሆነ አይደለም የሚያውቁት። ምክንያቱም ከዚህ በፊት ተአምር እንዳደረገ አይነግረንም መጽሐፋችን። የመጀመሪያው ተአምር ነውና ሰርገኞቹ ስለ ክርስቶስ ኢየሱስ ያላቸው እውቀት እንደ አንድ የሰፈራቸው ሰው ነው። ምንድን ነው ማስረጃ ለዚህ ስትሉኝ፣ የመጀመሪያው እዛው ቁጥር 11 ላይ ኢየሱስ ይህን የምልክቶች መጀመሪያ አደረገ፣ የት? በዛው በከተማው የሚል ሐሳብ ይነግረናል። ሁለተኛው ደግሞ አስረግጦ የሚነግረን ምንድን ነው? እዚሁ ምዕራፍ 2 ላይ ቤተ መቅደስ ሂዶ ያደረገውን ተአምር እንመለከታለን። በቤተ መቅደስ በጅራፍ ሲጋረፍ። ቀጥሎ ምዕራፍ 3 ላይ አንድ የሚነግረን ድንቅ ነገር አለ። እንደዚህ መጽሐፉን ስናስተውል በግልጽ ይነግረናል። በምዕራፍ 3 ቁጥር 1 ላይ ከፈሪሳውያን ወገን የአይሁድ አለቃ የሆነ ኒቆዲሞስ የሚባል አንድ ሰው ነበር ይለናል። ማንነቱን አስተዋወቀን። እርሱም በሌሊት ወደ ኢየሱስ መጥቶ ይላል። በቀጣዩ ቀን ወደ ኢየሱስ ሲመጣ እንመለከታለን። ኒቆዲሞስ ለምን ጥያቄ የተፈጠረበት? ማን ነው ይሄ ሰው? የመጀመሪያውን ተአምር አደረገ በገሊላ፣ ቀጥሎ ደግሞ በቤተ መቅደስ በጅራፍ ሲጋረፍ ተመለከተ። ቤተ መቅደሱን አፍርቼ በሶስት ቀን ገነባዋለሁ አለ። ማን ነው? ተመልከቱ፣ ጥያቄ የተፈጠረበት ኒቆዲሞስ። ቁጥር 2 ላይ እንደዚህ ይላል፣ መምህር ሆይ እግዚአብሔር ከእርሱ ጋር ከሆነ በቀር አንተ የምታደርጋቸውን እነዚህ ምልክቶች ሊያደርግ የሚችል የለምና መምህር ሆነ ከእግዚአብሔር ዘንድ እንደመጣክ እናውቃለን አሉ። ጥያቄ ተፈጥሮበታል። ወደ ኢየሱስ በሌሊት መጥቶ ኒቆዲሞስ ይጠይቀዋል። ማን ነው ይሄ ሰው?
በዛ ሰርግ ላይ የነበሩ ሰዎች ኢየሱስ በሰፈራቸው እንዳለ አንድ ሰው ነበር የሚያቁት በዚህ ምክንያት ሊጠይቁት መተው እንደዚህ አድርግልን ብለው ሊነግሩት አልቻሉ። እናቱ ማርያም ግን የልጇን ማንነት በሚገባ ታውቃለች። በዚህ ምክንያት እሷ መጣ በዚህ ክፍል ላይ ወይን ጠጅኮ የላቸውም ስትል እንመለከታለን። የኢየሱስ መልስ እናቆየው። በዚህ ምክንያት የማርያም ንግግር ምልጃ ነው የሚል ትምህርት ያነሳሉ። የእሷ ምልጃ ሊያሳየን ከሆነ ክፍሉ የፈለገው በሌሎች ስፍራዎች ላይም ሰዎች ሲታመሙ፣ ሰዎች ሲራቡ እየሄደች ኢየሱስን ልጠይቀው ይገባ ነበር። በእሷ ምልጃ ኢየሱስ የሚያደርግ ቢሆን ኑሮ። ነገር ግን ተመልከቱ፣ በዮሐንስ ወንጌል መጽሐፍ ምዕራፍ 4 ላይ በዚሁ በቃና በዚሁ በኢየሱስ በገሊላ ከተማ ላይ ሰርጉ በተደረገበት ከተማ ላይ የመጀመሪያውን ተአምር ባደረገበት ከተማ ላይ ሁለተኛውን ተአምር ሲያደርግ እንመለከታለን። አሁን ሰዎች አውቀውታል ኢየሱስን ተአምር እንደሚያደርግ። ማርያም ተወጣለች ከዚህ ክፍል በኋላ ማርያም በሰዎችና በኢየሱስ መሃል ስትገባ እንመለከት። ምክንያቱስ ኢየሱስ ተአምር እንደሚያደርግ አወቁ። በምዕራፍ 4 ላይ አንድ የሚነግረን ታሪክ አለ። የሰማርያዊቷን ሴት ኢየሱስ ካወራ በኋላ ቀጥሎ የሚነግረን ታሪክ ኢየሱስ ውሃውን የወይን ጠጅ ወዳደረገበት ወደ ገሊላ ቃና ዳግመኛ መጣ ይለናል። ወዳደገበት ከተማ ቁጥር 46 ላይ ልጁ የታመመበት ከንጉስ ቤት አንድ ሹምም ነበረ ይላል። አሁን ይሄ ሹም ለማርያም መጥቶ አይደለም ጉዳዩን ሲነግራት የምንመለከተው፣ ቀጥታ ለኢየሱስ መጥቶ ስለደረሰበት ነገር ይነግረዋል። ኢየሱስም ሰምቶት ለዚህ ሰው ተአምር ሲያደርግለት እንመለከታለን። ሁለት ነገር ላሳያችሁ ፈለኩኝ እዚህ ላይ። አንደኛ መጠየቅ በራሱ ምልጃ ከሆነ ይሄ ሹም ለእናንተ አማላጅ ነው ወይ? አሁን እንደማትሉኝ ተስፋ አደርጋለሁ። መጠየቅ በራሱ ምልጃ ከሆነ ይሄ ሹም ለእናንተ አማላጅ ነው ወይ? አይ መጠየቁ ሳይሆን እናት መሆኗ ነው ልትለኝ ትችላለህ። ወይ ደግሞ እሷ ማወቋ ነው። ይሄ ልጁ ሲታመመበት በቤቱ አውቋል፣ እሷ ግን ምንም ሳይነገራት አውቃ ነው የነገረችው ልትለኝ ትችላለህ። እሱንም ደግሞ መጥቻት እያልኳቸው ነው። ከዚህ ታሪክ በኋላ ማርያም በሰዎች እና በኢየሱስ መካከል ስትገባ እንመለከት። ለምን ክብሩን ገልጧል። የዮሐንስ ወንጌል መጽሐፍ ምዕራፍ 4 ታሳዩዋችሁ። ዮሐንስ ወንጌል መጽሐፍ ምዕራፍ 5 ብትሄዱ ከ38 ዓመት ጀምሮ የአልጋ ቁራኛ የነበረው ሰው ሲፈወስ ታያላችሁ። ዮሐንስ 6 ጋር ብትሄዱ 5000 ሰው ሲመገብ ታያላችሁ። የወንዶቹ ቁጥር ብቻ ማርያም የለችም። ዮሐንስ ወንጌል መጽሐፍ ምዕራፍ 9 ጋር ብትሄዱ አይነ ስውሩ አይኑ ሲበራ ታያላችሁ። ማርያም የለችም። ምክንያቱስ አውቀዋል። ደም ሲፈሳት የነበረችዋ ጨርቁን ነካች፣ ለማርያም አልነገረችም። ተአምር እንደሚያደርግ ህዝቡ አውቋል። ሁለተኛው ነጥብ እዚሁ ክፍል ላይ ማርያም ሁሉም ማወቅ ስለምችል ሰርገኞቹ ሳይነግሯት፣ ይሄ ነው ቀጣይ የሚመጣው የዚህ ክፍል ሙግት፣ ሰርገኞቹ ሳይነግሯት ገመናቸውን አወቀች የሚል ሙግት ይነሳል። ተመልከቱ፣ ሁሉም ማወቅ ስለምችል እዚህ ሐሳብ ላይ በመጀመሪያ ስህተት የሚሆነው ሁሉን የማወቅ የሚባል ጸጋ በራሱ የለም። ሁሉን ማወቅ የሚል ጸጋ የለም። ሁሉን ማወቅ የእግዚአብሔር የራሱ ባህሪ ነው። የራሱ የእግዚአብሔር ሁሉን ማወቅ ባህሪው ነው። ሁሉን ማወቅ የሚባል ጸጋ የለም። እንግዲህ ማርያም ሁሉን ታውቃለች የሚሉን ከሆነ እስኪ አንድ የመጽሐፍ ቅዱስ ክፍል እንጥቀስ። በሰርገኞቹ ቤት ወይን ጠጅ እንዳለቀባቸው ያወቀች እናት ልጇ ሲጠፋባት ግን ስትቸገር፣ ስትንከራተት፣ ስትፈልግ እናያታለን። ሁሉን የማወቅ አቅም ካላት፣ ሁሉን የመረዳት፣ ሁሉን የማየት አቅም ካላት ልጇ ኢየሱስ ክርስቶስ ጠፍቶባት 3 ቀን አትፈልገውም። በሉቃስ ወንጌል መጽሐፍ ምዕራፍ 2 ላይ ሉቃስ ወንጌል መጽሐፍ ምዕራፍ 2ን ስሰማ አለቀስኩ አለ ወንድማችን። ልጇ ጠፍቶባት ማግኘቷን ስትቸገር አይቶ ይሆናል እንግዲህ ያዘነላት ያለቀሰላት።
ምክንያቱም በሉቃስ ወንጌል መጽሐፍ ምዕራፍ 2 ላይ እናቱ ማርያም ሶስት ቀን ተንከራተተች ልጇን በፍለጋ። ይሄ ሊያስለቅሰው ይችላል ምክንያቱም ተንከራታለች። እንደዚህ ይላል በሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 41 ላይ ወላጆቹም በየአመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበር ይላል። የ12 አመት ልጅ በሆነ ጊዜ እንደ በዓሉ ስርዓት ወደ ኢየሩሳሌም ወጡ። ቀኖቹም ከፈጸመ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበር። ዮሴፍም እናቱም አላወቁም ነበር። እናቱ ማርያም አላወቁም ነበር ይለናል። ምክንያቱስ በቃ ሁሉን የማወቅ ጸጋም ይባል የለም ሁሉንም አታውቅም። ከመንገደኞችም ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት። ሙሉ ቀን ስትጓዝ ልጇ የት እንዳለም አታውቅም። ልጇንም ጥላ ነው የሄደችው። ተመልከቱ የት እንዳለም አላውቅ አንድ ቀን ሙሉ ተጓዘች። ከሚያውቋቸው ዘንድም ደግሞ ፈለጉት ኢየሱስን። ባጡትም ጊዜ እየፈለጉት ወደ ኢየሩሳሌም ተመለሱ። በቃ ይሄ የሰው ባህሪ ነው፣ መፈለግ የሰው ባህሪ ነው። የአምላክ ባህሪ ሁሉን ማወቅ፣ የሰው ባህሪ ደግሞ የጠፋበትን ነገር መፈለግ። ሁሉን የማወቅ አቅም ስለሌላት ተመልከቱ ልጇ ጠፍቶ ስትፈልግ እንመለከታለን። ከሶስት ቀንም በኋላ በመምህራን መካከል ተቀምጦ ሲሰማቸውም ሲጠይቃቸውም በመቅደስ አገኙት ብሎ ይነግረናል። በዮሐንስ ወንጌል ታዲያ መጽሐፍ ምዕራፍ 2 ማርያም ሁሉን አውቃ ነው ወይን ጠጅ እንደሌለባቸው ለልጇ የነገረችው? በጭራሽ አይደለም። በኢትዮጵያ ኦርቶዶክስ አንድምታም ቤተሰብ እንደሆነች ይናገራል። ቤተሰብ ናት ይለናል። ደግሞም ሴት ናት። ደግሞም እንደው ኢየሱስን ስትወልድ የ15 ዓመት ወጣት እንኳን ብትሆን ማርያም በዛ ሰዓት የ45 ዓመት አይነት ጎልማሳ ናት። እና ልታቅ የምችለው በምንድን ነው? ሰርገኛ ናት፣ አብራ ጉድ ጉድ የምትል እናት እንደሆነ በግልጽ ሀሳቡ ይነግረናል። ቀጥሎ ማነሳው ጊዜ ገና አልደረሰም የሚል የኢየሱስ ክርስቶስን መልስ ላንሳና ወደ ቀጣዩ የመጽሐፍ ቅዱስ ክፍል ሂድ። ማርያም ወይን ጠጅ የላቸውም ባለችው ጊዜ አንቺ ሴት ከኔ ምን አለሽ? ጊዜ ገና አልደረሰም። አንድ ከኢትዮጵያ ከክርስቲያን ነበርኩኝ ከ22 ዓመት በኋላ ወደ ኦርቶዶክስ ተመልሻለሁ ያለች አንድ እህት ኢንተርቪው ስትደረግ እንደዚህ አለች። በዮሐንስ ወንጌል መጽሐፍ ምዕራፍ 2 እኮ ማርያም ታማ ልዳለች አለች። እና ይህን ጥቅስ ስታነብ አንቺ ሴት ከኔ ምን አለሽ? እድሜ ገና አልደረሰም አላት አለች እና ኢንተርቪው አደረገች። እቺ ሴት እንግዲህ 22 ዓመት ክርስቲያን እና ጊዜ ገና አልደረሰም የሚል መልስ ኢየሱስ ሲመልስ እንመለከታለን። ምክንያቱም እግዚአብሔር በሰዎች ጊዜ የሚሰራ አይደለም፣ እግዚአብሔር በራሱ ጊዜ ነው የሚያደርገው። ኢየሱስ እዚህ ስፍራ ላይ የመጀመሪያውን ተአምር አደረገ ብሎ እየነገረን ያለ ይሄ ተአምር በማርያም ጊዜ ሳይሆን በራሱ በእግዚአብሔር ጊዜ ሆነን አይሰማማ ብሩኬ አለው ሜሊ አሁን መጣ። ያ አሁን አለው አሁን መጣ። ኔትወርክ እሺ እሺ ኔትወርክ ነው። በገላትያ መጽሐፍ ምዕራፍ 4 ላይ እንደዚህ የሚል ቃል ቅዱስ ጳውሎስ ይነግረናል። ቁጥር 4 ነገር ግን የዘመኑ ፍጻሜ በደረሰ ጊዜ የሚል ቃል አለ። ምን በደረሰ ጊዜ? የዘመኑ ፍጻሜ በደረሰ ጊዜ። እግዚአብሔር በራሱ ጊዜ የሚሰራ አምላክ እንጂ በሰዎች ጊዜ የሚሰራ አምላክ አይደለም። እሷ ስላለችው የሚፈጽም አምላክ አይደለም። እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ። እግዚአብሔር ከማርያም ሲወለድ የማርያም ንጽህና የማርያም ቅድስና ማርኮት አይደለም፣ ጊዜው ስለሆነ ነው። በነቢያት የተነገሩ ትንቢቶች አሉ። ተመልከቱ፣
በዳንኤል መጽሐፍ የተነገረ አለ። በ69ኛው ሱባኤ መሲህ ይገደላል አለ። ይሄም ደግሞ ቁጥሩ የሚጀምረው ኢየሩሳሌም መቀጠር ከጀመረበት ጊዜ ጀምሮ ነው። 69 ሱባኤ ማለት ደግሞ 483 ዓመት ማለት ነው። ከነ ነህምያ ዘመን ጀምሮ 483 ዓመት ቆጥረክ መሲሁ መገደል አለበት። ይሄ እግዚአብሔር የቀጠረው ጊዜ ነው። እግዚአብሔር በቀጠረው ጊዜ ውስጥ ማርያም ገባች። ወዳጄ መጽሐፋችን ሲናገር ኢየሱስ ከማንም ሴት ሊወለድ አይችልም። ተመልከቱ፣ ከነ ዮሴፍ ነገድ ሊወለድ አይችልም። አይችልም። ከኢትዮጵያዊት ሴት ሊወለድ አይችልም። ኢየሱስ ከግሪካዊት ሴት ሊወለድ አይችልም። ከሌላውም ደግሞ ከእስራኤላዊት ሴት ሊወለድ አይችልም። ኢየሱስ ሊወለድ የሚችለው ከይሁዳ ዘር ነው። ይሄ በመጽሐፍ ተነግሮናል። የምንጠብቀው ከይሁዳ ዘር የሆነችን ሴት ነው። ተመልከቱ፣ በዚህ ጊዜ ውስጥ ማርያም ገባች። አንድ የይሁዳ ዘር ናት። በሉቃስ ወንጌል መጽሐፍ ምዕራፍ ሁለት እንደሚነግረን ሁለተኛው በእግዚአብሔር ጊዜ ውስጥ ማርያም ገባች። እንደው የማርያም ጽድቅ ንጽህና አይደለም፣ የእግዚአብሔር ጊዜ ውስጥ የገባች እናት ናት። እግዚአብሔር የተመረጠች እናት ናት። ኢየሱስ ክርስቶስ ጊዜ ገና አልደረሰም ሲላት እንመለከታለን። ምክንያቱም ኢየሱስ በራሱ ጊዜ እንጂ ማርያም ብሎ አይደለም። ይሄንም ክፍል ደግሞ በአንድምታቸው በባህሪው ታዝዞ እንደሌለበት ለማጠየቅ ነው የሚል ትርጓሜ በኢትዮጵያ ኦርቶዶክስ ተሰርቶለታል። ከአራቱ ትርጓሜዎች አንዱ ማለት ነው። የክፍሉ ዋናው ሀሳብ የክርስቶስ ኢየሱስን ክብር መግለጥ፣ ደቀ መዛሙርቱ ሐዋርያቱ በሱ ማመኑን ሊነግረን የፈለገ ክፍል እንጂ ስለ ማርያም ምልጃ ሊነግረን አይደለም ማለት ነው። ሁለተኛው በኢሳያስ መጽሐፍ ምዕራፍ 60 ላይ የሚናገር አንድ ቃል አለ። ከዚህ ጋር ተያይዞ ማርያም አማላጅ ናት፣ ለማርያም ስግደት ይገባል የሚል ትምህርት ይሰራሉ። እስኪ ከዛ በፊት አንድ ቪዲዮ ላሰማችሁ። እዛ ክፍል ላይ የተላለፈ ትምህርት ማለት ነው ላሰማችሁ። ስለ ጽዮን በብሉይ ኪዳን ስለ ጽዮን የተነገረ ነገር ሁሉ ስለ ድንግል ማርያም ነው ማለት እንችላለን ወይ? በተለይ በተደጋጋሚ የሚያነሱት የናቆሽ ሁሉ ወደ እግርሽ ጫማ ምን ይላሉ? ይሰግዳሉ። እግዚአብሔር ከተማ ጽዮን ሆይ ይሉሻል ይላል። እና ይህንን ጥቅስ ለመቤታችን የኛ ቤተክርስቲያን ሊቃውንት መምህራን ሲጠቅሱት ከፍ ብለው ይህን ጥቅስ የእኛ ቤተክርስቲያን ሊቃውንት ሲጠቅሱት አለ። እውነት ነው። ይህን ጥቅስ ለማርያም የሚጠቅሱት የኢትዮጵያ ኦርቶዶክስ መምህራን ብቻ ናቸው። እሱን አሳያችኋለሁ። ምክንያቱም በብሉይ ኪዳን የተነገሩ ትንቢቶችን በአዲስ ኪዳን ለማን እንደሚነገር ሐዋርያቶቹ አስረግጠው ነግረውናል። ለማን እንዴት እንደሚተረጎም አሳይተውናል። ይሄን ክፍል ግን በፍቃዳቸው ለማርያም ነው ብለው የኢትዮጵያ ኦርቶዶክስ ሊቃውንት ተርጉመውታል። እሺ አንበብ። ለምሳሌ በቁጣዬ ቀስፌ በፍቅሬ ምሬሻለሁ ብሎ ነው የሚጀምረው መጽሐፉ። ስለዚህ ታዲያ ድንግል ማርያም ተቀስፋ ነበር ወይ እያሉ እዛው ጥቅስ ላይ ያሉ ፋላሾችን ወይም የኛም ሊቃውንት እኮ በትርጓሜው ላይ እንዲህ ሲል ያውካል ይሉታል። ይሄ አይሰድም ይሉታል እኮ። ለዚህ አዲስ ሆነን አይደል እነሱ እንዲነግሩን አንፈልግ። ጽዮን የተባለች ይሄ አይሰድም። እውነቱን ነው፣ እውነቱን ነው። አሁን ይሄ ለማርያም ሊጠቀስ አይቻልም። ለምን? እዛው ክፍል ቁጥር 10 ላይ የሚነግረን ቃል አለ። እሱም በደንብ ነው ማሳያቸው። እሺ እንቀጥለው። ድንግል ማርያም ናት ወይ ሲባል እኛ ጽዮን ድንግል ማርያም ናት አይደለም ያልነው። ስለ ጽዮን የተነገረው በምስጢር በትርጓሜ ስለማን ይሰራል? አማናዊት ጽዮን ናት እመቤታችን። ማን ያለው? አማናዊት ጽዮን ናት ያለው የትኛው ሐዋርያ ነው? የትኛው ሐዋርያ ነው እንደዛ ብሎ የፈተው? እሺ ከተማይቱ የጊዜው ይሄ በማንኛውም አሁን ይገርማቸዋል። ስለ እመቤታችን ስለሆነ ነው እንጂ የሚከራከሩ። ለምሳሌ ቅዱስ ጳውሎስ በእስራኤላውያን በበረሃ ሲሄዱ ከአለት ውሃ ፈልቆላቸው ጠጡ ይልና ያም አለት ክርስቶስ ነበረ ይላል። ያም አለት ማን ነበረ? ክርስቶስ ነበረ። ኦኬ። ቅዱስ ጳውሎስ በአንደኛ ቆሮንቶስ ነው እንግዲህ ይህን ሀሳብ የነገረን። በአንደኛ ቆሮንቶስ መጽሐፍ ምዕራፍ 10 ላይ ያ አለት ክርስቶስ ነበረ ብሎ ነግሮናል። ታዲያ ኢሳያስ መጽሐፍ ምዕራፍ 60 ቁጥር 14ን ስለ ማርያም በምሳሌነት ቢነገር ምንድነው ችግሩ ነው ሐሳቡ?
ችግሩ ያንተ ትርጉም መሆኑ ነው። ችግሩ ያንተ ቤተክርስቲያን ፍቺ መሆኑ ነው። ሐዋርያቶቹ ያልነገሩንን ለራሳችሁ ፍላጎት የተጠቀማችሁበት መሆኑ ነው። እንቀጥል፣ ቪዲዮ ልጨርሰው። ስለዚህ ስለ ጽዮን የተነገሩ ሁሉ ስለ ድንግል ማርያም ናቸው ወይ አላልንም እኛ። ሁሉም ስለ ድንግል ማርያም ሊሆን አይችልም። ጽዮን የተነቀፈችበትን ይዘን ድንግል ማርያም ልንነቅፋት አንችልም። ጽዮን የተነቀፈችበትን ይዘን ማርያምን ልንነቅፍ አንችልም። ስለ ጽዮን መልካም መልካም የተነገረው ለማርያም ነው። የተነቀፈችበት ሲሆን እሱ ደግሞ ለሀገሪቷ ነው፣ አይመለከታትም ማርያምን። እሺ መዋስር ስገዱ ብንባል ምን ይመስላችኋል? መመሪያ ደስ ይለናል አይነ? እስቲ ብናገኛት መሬታችን እግሯ ስር ብንወድቅ፣ አሁን እዚህ ከመሀላችን ብትገለጥና ከእግሮቿ በታች ብንቆም ምን ያህል ያስደስታል? አባ ጊዮርጊስ እንኳን ጫማዋን ይላል ጥላዋ ያረፈበትን እስም ዘንድ ማን ባደረኝ ይላል። አባ ጊዮርጊስ አለ። አባ ጊዮርጊስማ ምንም አይለው ነገር አለ። ሲያሻው መቀመጫ እንድፈኝልኝ፣ ሲያሻው ደግሞ በስዕሏ ፊት ቆሞ ካላጠባሽኝ የሚል ሰው ነው። አባ ጊዮርጊስ ዘጋስጫ እንኳን ለእሷ ለጥላዋ ቢል አይገርመኝም። ምክንያቱስ ሲያሻው እንዳልኳችሁ በመጸዳጃ ስፍራ ቁጭ ብሎ ማርያምን የሚጠራ እዛ በመጣሽ ጊዜ ደግሞ እንዴት እዚህ ቁሻሻ ቦታ ሆነ ትጠራኛለህ ባለችው ጊዜ ከፍቅርሽ የተነሳ አንቺን አለመጥራት አልችልም፣ አንቺን አለመጥራት አልችልም እና ምን ይሻላል በይ በቃ መቀመጫዬን ለጉሚልኝ ይላታል። እና ለጎመችለት። ከዛ በኋላ ይላል ማለት አባ ጊዮርጊስ ዘጋስጫ ይሄ ነው። ምንም የማይለው ነገር አለ? እሱ የማይለው ነገር የለም። ወደ መጽሐፉ ክፍል ወደ ሀሳቡ እንመለስ። በኢሳያስ መጽሐፍ ምዕራፍ 60 ላይ የተነገረው ቃል ስለ ማርያም ነው ወይ? አንደኛ ትንቢትን እንዴት እንረዳ? ትንቢት በአውድ ይፈታል። አንዷ ክፍል ብቻ ደግሞ ስለ አንድ ነገር ሊናገር ይችላል። በደንብ አስተውሉ። ሙሉ በአውድ ይፈታል። አንዷ ክፍል ብቻ ስለ አንድ ነገር ሊናገር ይችላል። ምን እያልኳችሁ ነው? በሆሴዕ መጽሐፍ ምዕራፍ 11 ላይ የሚናገር አንድ ቃል አለ። ሁላችሁም ምዕራፍ 11 ቁጥር 1ን ፖስት አድርጉልኝ ከቻላችሁ። ይሄ ክፍል የሚናገረው የራሱ የሆነ ሀሳብ አለው። ነገር ግን በቁጥር 1 ላይ እስራኤል ሕፃን በነበረ ጊዜ ወደድኩት ልጄንም ከግብፅ ጠራሁት ይላል። ይሄን ቃል አሁን ሐዋርያቶቹ ባይፈቱልን ባይተረጉሙልን እኛ ለፈለግነው ነገር ልንጠቀመው እንችላለን። ግን የእግዚአብሔር ሐሳብ እንደዛ አይደለም። በሐዋርያቶቹ በኩል ቃሉን አስረግጦ ነግሮናል። ይሄም በሆሴዕ መጽሐፍ ምዕራፍ 11 ላይ ያለውን ቃል በአዲስ ኪዳናችን በማቴዎስ ወንጌል መጽሐፍ ምዕራፍ 2 ላይ እንደዚህ ይለናል። እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ምን የተባለው? ልጄን ከግብፅ ጠራሁት የተባለው እንዲፈጸም፣ በሆሴዕ መጽሐፍ የተነገረው ቃል እንዲፈጸም ወደ ግብፅ ሄደ። ሄሮድስም እስኪሞት ድረስ በዚያ ኖረ። ያን ክፍል ራሱ ሐዋርያው ተረጎመልን። ትንቢት በዚህ መልኩ ይተረጎማል። ግን እኛ እንዳሸናን ነው የምንተረጉመው? አይደለም፣ በጭራሽ በጭራሽ አይደለም። ኦኬ፣ አንድ ሶሪ አይደለም። ሐዋርያቶቹ የብሉይ ኪዳን ትንቢቶችን በአዲስ ኪዳን ሲተረጉሙልን፣ ለምሳሌ በኢሳያስ መጽሐፍ ምዕራፍ 1 ቁጥር 9 ላይ ያለውን ክፍል ቅዱስ ጳውሎስ በሮሜ መልእክቱ መጽሐፍ ምዕራፍ 9 ላይ አብራርቶ እንደነገረን ማለት ነው። ያ ክፍል የተነገረው ስለማን ነው አለን? ስለ እስራኤል ነው ብሎ ቅዱስ ጳውሎስ። ስለ ማርያም ነው ይላሉ የኛዎቹ። ቅዱስ ጳውሎስ ደግሞ ስለ እስራኤል የተነገረ ትንቢት ነው ብሎ እንደነገረን፣ የብሉይ ኪዳን ትንቢቶችን በአዲስ ኪዳን ሐዋርያቶች ውስጥ ካልነገሩን ድረስ እኛ ለራሳችን ጥቅም ልናወራ አይገባም ማለት ነው። ታዲያ ኢሳያስ መጽሐፍ ምዕራፍ 60 ከቁጥር 10 ጀምሮ እስኪ እናንብበው። በቁጣዬ ቀስፌ በፍቅሬ ምድሬሻለሁና መጻተኞች ቅጥርሽን ይሰራሉ ነገስታቶቻቸውም ያገለግሉሻል ይላል። ይህን ዲያቆን ኃይሌ ሲፈታው በቁጣ የቀሰፍ የተባለችው ሔዋን ናት አለ። እንስማው እሱን ቃል አንዴ። ያለፈችበትን ቦታ ማለት ጥላዋ ያረፈበት። ታዲያ እኛ አንዴ አክሱም ሲሆን አንዴ ግሸን መከራችንን እናያለን። ጫማዋ ስር የናቋት ሰዎች ነው እንዴ ቢሰግዱት? ይዋረዳሉ ለማለት ነው እንጂ ጫማዋንማ ለእኛ መንባደለን በእውነት ማን መሰጥ። ስለዚህ የከፍ ብለን ስናነበው በቁጣ የቀሰፌ በፍቅር የምርሻለው ለሔዋን ይሆናል። በቁጣ የተቀሰፈችዋን በፍቅር በድንግል ማርያም ተምራለች። እሺ ምን አለን?
በቁጣዬ ከስፌ የተባለው ለሔዋን ነው። ሰው ሔዋንም ጽዮን ተብላለች እያለን ነው። ማርያም ጽዮን ተብላለች ሲል ከምን ጋር አያይዘው ነው? የጌታ ማደሪያ ናትና በሚል ትርጓሜ ነው። ሔዋን ጽዮን ስትባልስ የማን ማደሪያ ሁና ነው? የማን ማደሪያ ሁና ነው? ተመልከቱ፣ ጽዮን የተባለችው ማርያም ጌታ አደረባት በሚል ትርጓሜ ተሰጥቶት ነው። ሔዋንስ ጽዮን ስትባል በቁጣዋ የተቀጸፈችው ሔዋን ናትና የማን ማደሪያ ሁና ነው? መልስ የሌለው ጥያቄ። በቁጣ የቀሰፌ እንግዲህ ይላል፣ በፍቅሬ ምሬሻለሁና መጻተኞችም ቅጥርሽን ይሰራሉ ነገስታቶችም ያገለግሉሻል ይላል። ሰው ማርያም ለማርያም የተነገረ ከሆነ ክፍል ማርያም በቁጣው ተቀስፋለች ወይ? ይሄ ክፍል ለማርያም ሳይሆን ለኢየሩሳሌም የተነገረ ለእስራኤል የተነገረ ትንቢት ነው እንጂ ለማርያም የተነገረም ማርያምም በእግዚአብሔር ቁጣ የተቀጸፈች አይደለችም። በተለያየ ዘመን በእስራኤል ላይ ስለደረሰው መከራ ጥፋት የሚናገር ክፍል ነው። ለምሳሌ በባቢሎን ምርኮ ጊዜ እስራኤል ሙሉ ለሙሉ ወድማ ነበር፣ ቤተ መቅደሱ ጭምር ማለት ነው። ወደ ባቢሎን በምርኮ ተወስዶ ነበር። በቁጣዬ ቀሰፌ ከኃጢአታቸው ብዛት የተነሳ በፍቅሬ ደግሞ ምሬሻለሁ። በጣም የሚያስቀውን ክፍል ላሳየት። እዚሁ ክፍል ቁጥር 11 ላይ በሮችሽ ሁልጊዜ ይከፈታሉ ይላል። የማርያም በር የትኛው ነው? በሕዝቅኤል መጽሐፍ ምዕራፍ 44 ላይ እኮ ተዘግቷል ብላችሁናል። በኢሳይያስ መጽሐፍ ምዕራፍ 60 ላይ ማን ነው የሚከፍተው? ዮሴፍ። እንግዲህ በሩ ማህፀኗ ነው ብላችሁናል። እናንተ ናችሁ ያላችሁት። በሕዝቅኤል መጽሐፍ ምዕራፍ 44 ላይ ከቁጥር 1-2 ሲነበብ የተዘጋው የምስራቁ በር የማርያም ማህፀን ነው ብላችሁናል። በቃ እንደተዘጋ ይቀመጥ እንጂ። እዚህ ጋር ማን ነው በሮችሽን ሁልጊዜ ይከፍታሉ የተባለው? ደግሞ ይከፍታል አይደለም እኮ የተባለው፣ ይከፍታሉ ነው የሚለው። እነማን ናቸው? ይሄ በር የተባለው የማርያም ማህፀን ከሆነ እነማን ናቸው የሚከፍቱት? ይሄ ለእናንተ የሚሆን ጥያቄ ነው። ግን ለማርያም የተነገረ አይደለም። ተመልከቱ፣ ለማርያም የሚነገር ትንቢት አይደለም ይሄ ክፍል። ለምን? በሕዝቅኤል መጽሐፍ ላይ ዘግታችሁታልና። ያም ክፍል በራሱ ለማርያም የሚነገር ባይሆንም የሕዝቅኤል መጽሐፍ ምዕራፍ 44ም በጉልበታቸው ለራሳቸው ዓላማ የተጠቀሙበት ነው። ሰዎች የአሕዛብን ብልጥግና የተማረኩትንም ነገስታቶችን ወደ አንቺ ያመጡ ዘንድ ሌሊትና ቀን አይዘጉም የሚል ሀሳብ አለው። ወይ ማርያም ማህፀን ከሆነ ተመልከቱ፣ ሌሊትና ቀን የማይዘጋ ደግሞም በሮችሽን ሁልጊዜ የሚከፍቱ በሮቿን ሁልጊዜ የሚከፍቱ እንዳለ ይነግረናል። ታዲያ የአስጨናቂዎችሽ ልጆች አንገታቸውን ደፍተው ወደ አንቺ ይመጣሉ ሲልስ ምን እያለ ነው? አስጨናቂዎቿስ እነማን ናቸው? ማርያምን ያስጨነቋትስ እነማን ናቸው የሚል ጥያቄ እዚህ ክፍል ላይ ማንሳት ይገባናል። የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ፣ የእግዚአብሔር ከተማ የእስራኤል ቅዱስ ዮንሽ ጽዮን ይሉሻል። ይህ ክፍል ለማርያም የሚነገር ሳይሆን እንዳልኳችሁ አንድ ቁጥር ብቻ በትንቢት ይነገራል። ነገር ግን በአውዱም ይሁን በትንቢት ቃል በአንድ ቁጥር ብንመለከተው ይህ ክፍል ለማርያም የሚነገር አይደለም። እንግዲህ በኢሳያስ መጽሐፍ ምዕራፍ 60 ላይ በኢትዮጵያ ኦርቶዶክስ በሁለት ሺህ እትም ስንመለከተው እንደዚህ የሚል ቃል አለ። እሱን ልበልና ልጨርስ። ኢሳያስ መጽሐፍ ምዕራፍ 60 ርዕሱን ከላይ ሲጀምር እንደዚህ ብሎ ይጀምራል። የወደፊት የኢየሩሳሌም ክብር ብሎ ክፍሉን ማብራራት ይጀምራል። የማራልኳችሁ የወደፊቱ የማርያም ክብር ይላል። ልክ ዮሐንስ ወንጌል መጽሐፍ ምዕራፍ 2 ላይ የማርያም ምልጃ ብለው እንደጻፉት አልደፈሩም። እዚህ ላይ የወደፊት የኢየሩሳሌም ክብር ብሎ በርዕስ አስቀምጦታል። ኢሳያስ መጽሐፍ ምዕራፍ 60 ይሁን ዮሐንስ ወንጌል መጽሐፍ ምዕራፍ 2 እነሱ እንደሚሉት ለእነሱ ሀሳብ የሚስማማ ሳይሆን የእግዚአብሔር ቃል በግልጽ ምን ማለት እንደሆነ በኢሳያስም በዮሐንስ ወንጌል መጽሐፍ ምዕራፍ 2ም ነግሮናል ማለት ነው። ለማርያም ዝማሬ አይገባም። ለማርያም ስግደት አይገባም። ወደ ማርያም የሚደረግ ጸሎት መጽሐፍ ቅዱሳዊ አይደለም። ሰው ሲመለስ እነዚህ ናፍቆት ነው። ሰው ሲመለስ ይሄ ፍቅር ብሶበት ነው ተመልከቱ፣ እንጂ ኢየሱስ ጎሎበት አይደለም። ኢየሱስን ከሌሎቹ ጋር አግዳሚ ላይ ለማስቀመጥ ሰው ወደኋላ ይመለሳል። ተባረኩ። እጅግ በጣም ወዳችኋለሁ። አሜን። ብሩኬ ጸጋ ይብዛለ። በጣም ጥሩ ማብራሪያ ነው የሰጠ። እንግዲህ
ለሚያስተውል ሰው አውዱን በጠበቀ መንገድ ነው ያብራራውና ከበቂ በላይ ነው። ያው የተመለሰው ወዳጃችን ሐዋስ እንደዚህ ብሎ ዳስተማረው ሰውዬ ነው የተመለሰውና እሺ ይሁና ቴዲ ገብታል እንዴ? ተሰውረሃል ወይስ ገብታል? ግጠኛ መሆን አልቻልን። ተገባስ የድምጽና ሰማን። እሺ ቴዲ ገብቷል ደሞ አልገባም? ሁለቱም ነው መሰለኝ። ግማሽ ጎኖ ገብቷል። እሺ ስትችል ብቻ ድምጽና ሰማን ቴዲ ሾ። ኤርሚ እና ማሜ እንኳን ደህና መጣችሁ። እናንተ የምትችሉ ከሆነ ሰላምታ ስጡን። ሰላም ሚኑስ እንዴት ናችሁ? ሰማላችሁ? አዎ ይሰማል። እኔ እንኳን አንድ ሁለት ሐሳቦችን ብቻ ነው አጭር የምናገረው። የመጀመሪያው የሰው ትልቅም ትንሽም የለውም። ሰው ወደ ክርስቶስ ሲመጣ የክርስቶስን እውነተኝነት አያረጋግጥም፣ የሰውየውን መዳን እና በእግዚአብሔር መታሰብ ነው የሚያሳየው። ሲሄድም እግዚአብሔርን መካዱን እውነትን መጣሉን ነው የሚያሳየው እንጂ የሰው ትልቅም ትንሽም የለው። ከጌታ ቤት አንድ ሰው ሲሄድ ትልቅ ሰው ሄደ ማለት አንችልም፣ ሲመጣም ትንሽ ሰው መጣ ማለት አንችልም፣ ሲሄድም ትንሽ ማለት አንችልም። ምክንያቱም የማዳኑም ስራ የእግዚአብሔርን ትልቅነት ነው የሚያሳየው፣ መካዱም የሰውየውን ክህደት ነው የሚያሳየው እንጂ የእግዚአብሔርን ማንነት መጨመርና መቀነስ ላይ አያርፍም። ስለዚህ ሰዎች ከጌታ ቤት ሲወጡ እንራራላቸዋለን፣ ወደ ጌታ ቤት ሲመጡ ደግሞ ጌታን በማግኘታቸው የእግዚአብሔርን ርኅራኄና ምሕረት ፍቅር በመካፈላቸው ደስ ይለናል። እኔ የተለየ ስሜት አይሰማኝም። ቤተክርስቲያን ቸርች ውስጥም ሆነው ጌታንም የማያውቁ በተለያየ በክፋት መንገድ ከሚሄዱ ሰዎች ጋር ለይቼ አላየው። አንድ ሰው ወዴት የሚሄድ ቤት እዚህም ተቀምጦ ይሁን እዛም ሄደ መሄድና መምጣት ስላልሆነ ማለት ነው። ክርስቶስን ማወቅ በሱ ፍቅር ላይ ማረፍ ነው። ስለዚህ ለሚሄድ ሰው መጸለይ ነው፣ ለሚመጣም ሰው መጸለይ ነው። መሄድ ዘና አይደለም። ነገ በእግዚአብሔር እጅ ነው። የሰው ልብ የሚያውቅ እግዚአብሔር ነው። ስለዚህ ግን አንድ ነገር ማድረግ እንችላለን። ሰው የተሳሳተውን ትምህርት ግን በአደባባይ ስህተት ነው ማለት ጥሩ መታረም አለበት። ሰሚ ስላለ ተመልካችም ስላለ ያልበሰሉ ሰዎች ስላሉ የሚሰናከሉ ሰዎች ስላሉ ትምህርት መሰጠቱ በጣም ቆንጆ ነው እና ጥሩ ነው እያደረጋቸው ያላችሁት። ይህን ለማለት እፈልጋለሁ። ሁለተኛው ግን የፍቅር ጉዳይ ነው። የማይገባን ፍቅር ለማይገባ ሰው መስጠት ላይ እኔ በጣም አሳሳቢ ነው። የአሁኑ ወንድማችን ብቻ ሳይሆን በቤተ ክርስቲያን በእኛም ጋር ሆነው የክርስቶስን ፍቅር ከሌላ ፍቅር ጋር የሚያቆራኙ አንድ ለማድረግ የሚሞክሩ ሰዎችም ተመሳሳይ ስህተት ነው ብዬ ነው የማስበው። መጽሐፍ ቅዱስ ላይ እንደሚል ቃል አለ፣ በፍጹም ነፍስህ፣ በፍጹም ሀሳብህ፣ በፍጹም ኃይልህ እግዚአብሔር አምላክህን ውደድ። ተመልከቱ፣ በፍጹም ልብ፣ በፍጹም ሀሳብ፣ በፍጹም ኃይል ውስጥ ሊካተት የሚችል ፍጥረት የለም። ብቻውን ነው እግዚአብሔርን ይህንን ፍቅር የሚወስደው። እኔ ጌታዬም ብቻ ነው በፍጹም ልቤ፣ በፍጹም ሀሳቤ፣ በፍጹም ኃይሌ ልወድ የምችል። ብቻውን ተካታች የለም፣ አብሮ የሚደመር አብሮ የሚታይ የለም። ብቻውን ይወደዳል። ሲፈጥር ብቻውን ነው፣ ሲያድንም ብቻውን፣ ዋጋ ሲከፍልም ብቻውን፣ ነገ ሲፈርድም ብቻውን፣ ነገም በመንግስቱ ሲያኖር የመንግስቱ ባለቤት እሱ ብቻ ነው። ስለዚህ ይህ ፍጹም ፍቅር ፍጹም በፍጹም ኃይል በፍጹም ሀሳብ መወደድ ያለበት እርሱ ብቻና ብቻ ነው። ስለዚህ እዚህ ውስጥ መካተት የሌለበት ነገር ሁሉ መወገድ አለበት። ማንም ይሁን ምንም ይሁን፣ ማንም ሲባል ፐርሰንን ማለታችን ነው። መልአክም
ሰው ምንም ሲባል ገንዘብም ዝናም ሁሉም ነገር በሙሉ እዚህ ውስጥ ሊካተት አይችልም። ሁለተኛ ባልንጀራህን እንደራስህ አድርገው ደር ነው እንደራስህ ነው የሚለው። ባልንጀራ ውስጥ ደግሞ ሰው ሁሉ ነው የሚካተተው። አያችሁ ባልንጀራህን እንደራስህ ወደድ ካለ እዚህ ውስጥ እግዚአብሔር አይገባም። ምክንያቱም በፍጹም ነፍስ በፍጹም ሐሳብ በፍጹም ኃይል እግዚአብሔር አምላክን ውደድ ብሎ ከዛ ባልንጀራህን እንደራስህ አድርገው ደር ከተባለ ሰው የተባለ ሁሉ እዚህ ውስጥ ነው የሚካተተው። የሁሉም ሰው የመወደድ ልክ ደግሞ እኔ ራሴን እንደምወድበት ነው እንጂ እኔን ከራሴ ከመወድበት በላይ ልወድ የምችለው እግዚአብሔርን ብቻ ነው። ራሴን በመወድበት ልክ ልወድ የምችለው ደግሞ ሰዎችን ሁሉ ነው። ስለዚህ ጎዳና ላይ የተቀመጠ አንድ ወንድምም ጳውሎስም በእኔ ልብ ውስጥ መወደድ የሚችሉት ራሴን በወደድኩበት ፍቅር ነው። አስተውሉ፣ ማንም ይሁን ማንም የተለየ ነገር ቢደረግለት የእግዚአብሔርን የምህረት ልክ ነው እንጂ የሚያሳየኝ የሰውየውን ትልቅነት ሊያሳየኝ አይችልም። ለምሳሌ ለወንድማችን ሜሎስ እግዚአብሔር ቸር ነው፣ ከዛ በላይ ሰጥቶታል፣ ክርስቶስን ነፍሱን ሰጥቶታል። ሰማይና ምድርን በሙሉ ሰጥቼሃለሁ ቢለው እንኳ የሜሎስን ትልቅነት ሳይሆን የሚሰጠው የሰጪውን ቸርነት ነው የሚያሳየው። ኡኡኡ ብለን ጮኸን ጌታዬ አንተ እኮ የምትገርም ሰጪ ነህ ብለን ምስጋናችን ሰጪው ላይ ነው የሚያንጠለጥለው እንጂ የሚያርፈው እሱ ላይ ነው እንጂ ተቀባዩ ላይ አይደለም። እንግዲህ ድንግል ማርያም የጌታችን እናት ማለት ነው። የጌታችንን ቸርነት ነው የእሷ ላይ የተደረገው ነገር አይተን የምናደርገው። አንተማ ይገባሃል፣ ለሰው ልጅ ያደረከው ነገር ይገርማል እንላለን እንጂ አንቺማ የምትገርም እኮ ነሽ የሚያስብል ምንም ነገር የለም። አያችሁ ምንድን ያደረገው? ከሰው መካከል አንዲትን ሴትን መርጦ በእሷ ማህፀን ውስጥ ሰውነትን ወስዶ እኛን ለማዳን ከመጣ ከሴቶች መካከል የተመረጠች እንኳ ብትሆን የተባረከች እንኳ ብትሆን ባራኪው ይመሰገናል፣ ስግደት ይገባዋል። ትልቅነቱ አፍቃሪነቱ ይመሰገናል እንጂ ተቀባይ አይመሰገንም። ተቀባይ እኮ ሁሌም ተቀባይ ነው፣ ሰጭ ነው ቸርነቱ የሚታየው፣ አክባሪነቱ ሰውን ወዳድነቱ የሚታየው። ስለዚህ እኔ አንድ ቃል አለ ሉቃስ ወንጌል ምዕራፍ ሁለት ላይ ብርቱ የሆነው እርሱ በእኔ ታላቅን ነገር አድርጓልና ስሙ ቅዱስ ነው። ምን እያለች ነው? ቅዱስ ማለት የተለየ ማለት ነው። ይህንን ታላቅ ነገር በእኔ ላይ አድርጓልና ስሙ ቅዱስ ነው። ማን አደረገ? እሱ የተለየ ነው። እዚህ ላይ ስሙ ሊጠራ የሚገባ አንድም አካል የለም። በእኔ ላይ ይህንን ነገር ሲያደርግ ስሙ ሊጠራ የሚገባው የተለየ እሱ ብቻ ነው። ልዩ ነው። አብሮ ሊጠራ የሚችል የለም። ሜሎስ የሆነ ጂፕላስ ምናምን ቤት ሰራ ሲባል ሰርቆ ይሆን ሊባል ይችላል። አይ ሰው ስጦታ ሰጥቶት ነው ሊባል ይችላል። አይ ተግቶ ሰርቶ ነው ሊባል ይችላል። ሰማይና ምድር ማን ፈጠረ ብንባል አሁን ምን እንላለን? እግዚአብሔር ብቻ ነው። ይህ እንዲሁ ሆኖ ብለህ መገመት አትችልም። ልክ ማርያምም ያለችው ምንድን ነው? በእኔ ላይ ያደረገው ነገር የሚገመት አይደለም። እንትና ተብሎ ሊጠራ አይችልም። ልዩ ነው እሱ፣ ቅዱስ ነው እሱ አለች። ስለዚህ ተመስጋኙ ማን ነው? ሰጪው እንጂ ተቀባዩ አይደለም። ተቀባዩ አይደለም። ምክንያቱም ስጦታው ጸጋ ነው። ጸጋ ደግሞ ነፃ ስጦታ ነው፣ ከሰጪው ቸርነት የተደረገ ነው። ስለዚህ በፍጹም ነፍሳችን በፍጹም ሐሳባችን በፍጹም ኃይላችን ሰጪውን እንወዳለን። ከዛስ ባልንጀራዬን ደግሞ እንደራሴ አድርጌ እወዳለሁ። ቅድም እንዳልኳችሁ ጎዳና ላይ ያለውን ከጳውሎስ ጋር እኩል የመውደድ ግዴታ ያለብኝ። ጳውሎስ መልእክት ይዞ መጥቶ መልእክቱን ተቀብዬ እታዘዛለሁ፣ እሱ አርያ የሆኖ እሱ የተከተለውን ህይወት እኔም ለመከተል እተጋለሁ እንጂ በፍቅር ደረጃ ጎዳና ላይ ያለውንና ጳውሎስን እኩል የመውደድ ግዴታ ነው ያለብኝ። ወዳጆች ፍቅር ሁለት ነው አይደለ? በሁለት መልኩ ነው የሚታየው። አንዱ በፍጹም ነፍስ በፍጹም ሐሳብ በፍጹም ኃይል እግዚአብሔር አምላክን ውደድ ወደ ላይ
ተወዳዳሪ በሌለው ብቻ በብቸኝነት ከዛ ሰ ባልንጀራህን እንደራስህ አድርገህ ውደድ ብል ከሌሎቹ ጋር እኔ ምን ብዬ ነው ጣዖት አምላኪነት ነው ብዬ የማምነው? ጣዖት አምላኪነት ነው ብዬ የማምነው በፍጹም ልብ በፍጹም ሐሳብ በፍጹም ኃይል ከእግዚአብሔር ላይ ሌላ እንደምሮ መውደድ ጣዖት አምላኪነት። ማንንም ይሁን ማን ማንንም ይሁን መላእክም በሉት ሰውም በሉት ገንዘብም በሉት ዝናም በሉት ምንም ይሁን። ስለዚህ እኔ ይሄ ተዛዝ ራሱ የሚባለው ወንድማችን ሲያለቀስ ሰማሁ ወዳታለሁ ማለት ምን ማለት ነው? ለለቅሶ የሚያደርስ ከሌላው ሰው ለይቶ የሚያሰኝ ምን ነገር አለ? የትኛው ውስጥ አካቶ ነው? በፍጹም ነፍስ በፍጹም ሐሳብ በፍጹም ኃይል እግዚአብሔር አምላክን ውደድ ከሚለው ደምሮ ነው ወይስ ባልንጀራህን እንደራስህ አድርገው ውደድ ከሚለው? ባልንጀራህን እንደራስህ አድርገው ውደድ ከሚለው አስገብቷት ከሆነ ከኔ በላይ እሷን ከወደደ ይቅርታህን ስናገር በድፍረት ነው የምናገር ከኔ በላይ እሷን ከወደደ ትክክለኛ ወዳድ አይደለም። ምክንያቱም ባልንጀራ እንደራስ አርገው ደር ካለ እኔን እንደራስ አርገው ይወዳል ድንግል ማርያም እንደራስ አርገው ይወዳል ጳውሎስንም እንደራስ አርገው ይወዳል። አይ ከናንተ እንደራስ ያርጌ ሳይሆን እሷን ወዳት ከዚህ በላቀ ነው ካለ መለኮት ጋር አብሮ አስገብቷታል ማለት። ስለዚህ ራሳችሁን ቻሌንጅ አድርጉ። በዛ መንገድ የሚያላችሁ ቸርች ውስጥ መሆናችሁ በገንዘብ ፍቅር የተያዛችሁ ካላችሁ በዝና ፍቅር የተያዛችሁ ካላችሁ ይሄ የሚመለከተው ወንድማችንን ብቻ አይደለም ሁሉንም ነው ሰው የሚመለከተው። እኔ ልንገራችሁ እማልደራደርበት ጉዳይ ክርስቶስ ኢየሱስ ላይ የሚደምርብኝን ሰው አልደራደርም። ክርስቶስ ኢየሱስ ላይ ያ በፍጹም ልብ በፍጹም ሐሳብ በፍጹም ኃይል መውደድ ላይ የተደመረ የትኛው ነገር በሙሉ መቀነስ አለበት ብዬ ነው ማምነው። መቀነስ አለበት አገልግሎትም ቢሆን መቀነስ አለበት ዘር ቋንቋም ቢሆን መቀነስ አለበት። ስለዚህ እኔ ሰው ከሰው ለይቶ የሚወድ ሰው የጌታ ፍቅር ገብቶታል በእያላምን ጳውሎስን ከማርያም ለይቶ ማርያምን ከጳውሎስ ለይቶ ጳውሎስን ጎዳና ካለው ልጅ ለይቶ የሚወድ ሰው ካለ የክርስቶስ ፍቅር አልገባውም ማለት ነው። እቺን የመጨረሻ ነገር የሚሰመርባት ልንገራችሁ የእያንዳንዱ ሰው ዋጋ የክርስቶስ ኢየሱስ በመስቀል ላይ ሞቱ ለኔ በክርስቶስ ኢየሱስ በመስቀል ላይ ሞቷል። ጎዳና ላይ ያለ ልጅ ክርስቶስ ኢየሱስ ለሱ ሞቶለታል። ዋጋው ክርስቶስ ኢየሱስ አያቸው እኩል እንደወዳቸው የሚያረገኝ እኩል ይወደዳቸው ክርስቶስ ስላለም ጭምር አያቸው። ክርስቶስ ለሆነ ጻድቅ ሰው ለሆነ ክቡር ሰው የተለየ ደም አላፈሰሰ ለኔ ደግሞ ለሚስኪኑ ለተናቀው ሰው ደግሞ የተለየ ደም አላፈሰሰ እኩል ደም ነው ያፈሰሰል። ስለዚህ ሁሉንም ሰው እኩል ነው መውደድ ያለብን። የእንትና ፍቅር አንገበገበኝ የእንትና ፍቅር እኮ ጎተተኝ የሚባል ነገር የለም። በእውነት ይሄ በጣም ኃጢአት ክርስቶስ ኢየሱስ በሰዎች መካከል ያላደረገው ልዩነት ማምጣት ዘረኝነትም ነው ብዬ ነው የማስበው። እና ስበኩ ጌታ በፍጹም ነፍሳችሁ በፍጹም ሐሳባችሁ በፍጹም ኃይላችሁ ጌታን ውደዱ። ሌሎችን ሰዎች ከአዳም ጀምሮ እስካሁን ካሉት ወደፊት እስከሚመጡት ሰዎች እኩል ሳትለያዩ ውደዱ። እግዚአብሔር በዚህ ይባርክ። ተባረኩ። አሜን አሜን። ማሜ ጸጋ ይብዛል። በጣም ድንቅ የሆነ ሐሳብን ያካፈልከን ነገሮችን በተለየ መንገድ እንድናይ ነው ያደረግን እና ጸጋ ይብዛል። ይህን ማስተዋል የሰጠ ጌታ ደግሞ ስሙ የተመሰገነ ይሁን። በጣም ግሩም ሀሳብ ነበር። እሺ ዳኒ ዳኒ አለ ዳኒ ዳኒ ዳንኤል ይልማ ነው ተመለስክ አንተ አለ። የመጨረሻ ሀሳቦች እናንሳና መጨረስ እንችላለን። በተለይም ተመለሱ ሲሉን ወዴት ነው የምንመለሰው የሚለው ሀሳብ ላይ በደንብ የተወሰነ ነገር ብንናገርበት በጣም አሪፍ ነው ብዬ አስባለሁ። አንድ እስቲ አንድ ቪዲዮ ላሳያችሁ። ድምፅ ይሰማል አይደል? በደንብ ይሰማል? ትሰማል። እሺ፣ በነገራችን ላይ ወገኖች የኤርሚን ፔጅ እየገባችሁ ኮፒ ሊንክ አድርጎ እሺ እዚህ ራሱ ተቀምጦ ኤርሚ
ኤርሚ ላይ ዋርኒንግ ያሳየኛል እና ሜቢ ግሩፕ ላይ ልኬላቸዋለሁ። ኤርሚ አካውንቱ የሆነ ነገር አለበት፣ የሆነ ነገር አለው ኤርሚ አካውንት። በራሱ ቤትም በሰው ቤትም ሲመጣ በቃ አስቸጋሪ ሆኗል። ስለዚህ የገባችሁ ኮፒ ሊንክ አድርጉለት፣ ኮፒ ሊንክ አድርጉለት የኤርሚን አካውንት ማለት ነው። እሺ፣ አንድ ቪዲዮ ላሳያችሁማ፣ ወዴት ተመለሱ እንደሚሉ ላሳያችሁ። አሁን የማሳያችሁ ቪዲዮ የሁለት ቀን ቪዲዮ ነው፣ የቆየ ቪዲዮ አይደለም። የዛሬ ሁለት ቀን የወጣ ቪዲዮ ነው። አቡነ መቃሪዎስ እንግዲህ የኦርቶዶክስ ቤተክርስቲያን ሊቀ ጳጳስ ናቸው፣ የአሜሪካው መሰለኝ ሊቀ ጳጳስ ናቸው። እና የካባዶ የሚገኝ የቅዱስ ሚካኤል ቤተክርስቲያን እዛ ተገኝቶ እንግዲህ ያደረጉት ንግግር አለ፣ ቡራኬ ሰጥተዋል። እና እዚህ ቤተክርስቲያን ውስጥ ምንድን ነው የሚካሄደው፣ ምንድን ነው የሚደረገው የሚለውን ነገር ላሳያችሁ። እዚህ ቤተክርስቲያን ውስጥ ምንድን ነው የሚካሄደው እና ተመለሱ የሚሉን ወዴት እንደሆነ ላሳያችሁ። ትክክለኛዋን ኦርቶዶክስ ቤተክርስቲያን ምን ትመስላለች፣ መሬት ላይ ያለችዋን። እሺ ያልሰራችም ዘሮ ዘሮ አግባሮ ዘሮ አንድ ሰው እኮ ቆርቆሮ ሲሰራ በጥሩ ፕላን ከተሰራ ታምራለች። አንድ አሁን አይታችን ድሮታ ነው ሰው ከዚህ ከድሮ ተወጥተን የተሻለ ተመልከቱ። እንግዲህ ካህናቶች ከኋላ አሉ፣ ጳጳሱም አሉ እና ያሉት ሚካኤል ቤተክርስቲያን ውስጥ ነው። ሰው በጸበልተኞች የሚያርፉበት ሽንት ቤቱ መጸዳጃ እንዲሰራ አደራ ነው የምንለውና ነገር ግን በመላው ዓለም ያላችሁ በሙሉ የመንፈስ ቅዱስ ልጆቻችን ይህ ቤተክርስቲያን ስርዓት ላለው አደራ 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 ላለው ስላዳመጣቸው አመሰግናለሁ። እግዚአብሔር ከእናንተ ጋር ይሁን። እሺ፣ ብፁዕ አባታችን ከህዝቡ ጋር ተያይዞ እዚህ ቤተክርስቲያን ላይ ብዙ መንፈሳዊ አገልግሎት ይሰጣል። ለምሳሌ እዚሁ ቤተክርስቲያኑ ቅጥር ግቢ ውስጥ 12 ቀፎ ማር የሚሰጡ ተመልከቱ። አሁን ቤተክርስቲያን ውስጥ ምን ምንድን ነው የሚካሄደው የሚለውን ተመልከቱ። አንደኛው ያው ማር ነው፣ እሱ ችግር የለው። ምግቦች አሉ፣ ከ36 በላይ በየቀኑ የሚነበቡ የቅዱሳን ገድላት መጽሐፍቶች አሉ። ተመልከቱ፣ በየቀኑ ከ36 በላይ የሚነበቡ ገድላቶች አሉ። ገድላቶች አሉ በየቀኑ ስንት? 36 ገድላቶች፣ 36 ገድላቶች። እሺ፣ ቅዱስ መስቀል መታሸት፣ የተለያዩ መንፈሳዊ አገልግሎቶች፣ ገድል ማዘን፣ ማረምነት እና ጸበል። ገድል ማዘን፣ በገድል መታሸት የሚሰጠው አገልግሎት። ድምፅ ይሰማል አይደል? ትሰማለ ሚሊ? እሺ፣ ሜሴጅ እኮ አይቼ ነው። እሺ እሺ፣ ምን ምን አገልግሎት ነው የሚሰጠው? አንደኛው የመታሸት አገልግሎት እየተሰጠ ነው እንግዲህ። ሌላው ደግሞ ገድል ማዘል አገልግሎት እየተሰጠ ነው። ስሙልኝ በደንብ። ግቢ ውስጥ 12 ቀፎ ማር የሚሰጡ ንቦች አሉ። ከ36 በላይ በየቀኑ የሚነበቡ የቅዱሳን ገድላት መጽሐፍቶች አሉ። ቅባ ቅዱስ መስቀል መታሸት፣ የተለያዩ መንፈሳዊ አገልግሎቶች፣ ገድል ማዘን፣ ማረምነት እና ጸበል የሚሰጥበት ቀን። በጣም ዘርፈ ብዙ የሆኑ መንፈሳዊ አገልግሎቶች አሉና ምናልባት በተለያዩ ሶሻል ሚዲያዎች ደግሞ ከእንደዛ አይነት ሚዲያ ላይ ቀንጨብ ያለ መልእክት ወስደው ይሄ የመፎካከር ወይም ደግሞ የሰውን ትኩረት የመሳብ ከስርዓተ ቤተክርስቲያን ውጭ የሆነ አገልግሎት አስመስለው የሚናገሩ ሰዎች ስላሉ አሁን ከዘረዘርኳቸው እዚህ ቦታ ላይ ከሚሰጡ መንፈሳዊ አገልግሎቶች ውስጥ የትኛው ነው ልክ ያልሆነው? ምንም፣ ሁሉ ልክ ነው። ተመልከቱ፣ አሁን ምን መሰላችሁ፣ ልጁ የጠየቀው ጥያቄ በሶሻል ሚዲያ ላይ ልክ አይደለም የሚል ነገር አለ። እኛ የምንሰጠው አገልግሎት ማለት ከገድሉ ጋር የተገናኘ ገድሉን መታሸት ማዘል እና እስቲ አባታችን ይፍረዱን ልክ አይደለም ወይ የምናደርገው ነው። በሰበት ሩቅ እግዚአብሔር አባህዜ ኩለ ዓለም ነው። ካህኑ ከባረከ ከቀደሰ ሁሉም ይድናል። ይህ ፉክክር የሙሉት እግረኛ ወራው ነው ወደ ፈረሰኛ ደርስበት እንዳለበት ፍች ተመልከቱ። ገድሉ መጣሩ መልካም ምንድን ነው እኮ አልሆነም ነው የምንላቸው። ጥፋት ካለ እኮ ጥፋት ላይ ልንባለው። እኔ እስካሁን ድረስ ጥፋት ያየሁት ነገር የለኝም። ጥፋትም ካለ የማረም የማስተካከል የእናንተ ስራ ይመስለኛል። አይልም እናንተ ከልምነት መራቅ፣ አስመስሎ ከመስራት መራቅ፣
ነገር ግን ገድል ከተነበበ ይፈውሳል። ጸበልም ገድል ከተነበበ ምን ይላል? ይፈውሳል። እሺ ተደረገ ብሎ የሚለጉት እኮ ብራኬ ነው። ስለዚህ ገድለ ቅዱሳን ከተነበበና ስርዓት ቤተክርስቲያን ያፈረሰ ባሉ ከጳጳሳት በላይ ምስ ናቸው። ከስነዶስ በላይ የኮ አዲስ አበባ ሀገር እስከት ፈቅዶ የተመሰረተ ቤተክርስቲያን ነው። እኛ ታሪክ አታበላሹ የምንላቸው አሁን ለምሳሌ ትልልቅ ቦታዎች ላይ ያሉ እንዳታድርጉ እንዳታድርጉ፣ ለምሳሌ ውስጥ አሁን ሀረድን ግን ያረፉት እረፍታቸው ታውቁታላችሁ። በዚህ በባህር ዳር ዙሪያ ዘዘልም አካባቢ ያለው የተቀበሩትም እዚያ እዚያ ታሪክ ይህን ታሪክ ሁሉን ማናገር ትንሽ ችግር አለው። የጻድቁ ስም ዘግዛ መትከር ይቻላል፣ ጸበሉ ይፈውሳሉ ማድረግ ይቻላል፣ መቃብራቸው እዚህ ነው የማለት ነገር ግን ትንሽ ወፍታየ በዚህ ታሪክን ያባላሻሉ የሚል ሁኔታ እንጂ ጸበል የትም ከሆነ በስመ እግዚአብሔር ተባርኮ ሁሉ ነገር መረትን ያሰጣል። የማያሰጥበት ነገር የለም። መስቀላችን ይፈውሳል፣ በጣናችን ይፈውሳል፣ እምነቱ ይፈውሳል። ከስራ ወጣውን በጥብጠው ምንጠጣ ካምን ምናለን አንድንም በጥብጠ ጠጣ እያለው ነው። ለማንኛውም ከዚህ እጣቢውን ማለት ነው እና ወደዚህ ነው ሆኑ የሚሉን እጣቢ ወደ መጠጣት እጣቢ ወደ መጠጣት ነው ኑ የሚሉን ማለት ነው። ገድል ወደ መታሸት፣ ገድል ወደ ማዘል። እንግዲህ የሚናገሩት ለማናቸው ሊቀጳጳሱ ወይ ገድል ማዘል እዛ ግሩፕ ላይ አለ ማሳየት ስላለ ግን ሪፖርት አለ ቤቱ ላይ እና ሁላችሁም የምችሉትን አድርጉ ማለት ይሄ ቅዱስ ልክ እያደረገ እንዳለው የልብ ቅርጽ ዋው እንደዛ ነገር አድርጎ ሪፖርት አድርጎበት ላይቭ ማየት አይቻልም እና እንደዚህ አድርጎ የኤርሚንም ያው የኤርሚንም በውስጥ ልክውልን ነበር። የኤርሚም ሪፖርት ላይ ነው፣ የሜሊም አሁን ሪፖርት ተደርጎበታል ማለት ነው። እና አንዴ እንደዛ ብናደርግ መልካም ነው። ሁላችንም አንዴ እንደዛ እናድ እያያችሁ ነው። አገድሉን አዝሎ አፈንድዶ አፈንድዶ እሺ፣ ድምፁን ልቀንሰው። እንግዲህ እዚህ ጋር እንደምታዩት ህዝበ ምዕመኑ አፈንድዶ አፈንድዶ ቁጭ ብሎ ተንበርክኳል። ከላይ ገድል ተደርጎላቸዋል ማለት ነው። የተለያየ አይነት ገድል ወደዚህ ነው ኑ የሚሉን ማለት ነው። ጌታ ሆይ ወደዚህ ነው ኑ የሚሉን። እዚህ ጋር አስባችሁታል? እኔ አንደኛው ሆኜ ማለት ነው ተንበርክኬ የተክልዬን ገድል ጀርቤ ላይ አድርገውልኝ ወደዚህ አንመጣም። በጣም ከታላቅ ፍቅር ጋራ ወደዚህ አንመጣም። እናንተ ራሳችሁ ከዚህ መመለስ አለባችሁ ነው እያልን ያለ ነው። እና እንግዲህ የመታሸት አገልግሎት፣ ገድልን የማዘል አገልግሎት፣ ከዛ ደግሞ እጣቢ የመጠጣት አገልግሎት፣ በተለይም ደግሞ አንዳንድ ገዳማቶች ላይ ሴቶች ብቻ ናቸው ያን እጣቢ የሚጠጡት ማለት ነው። የመስቀሉ ይታጠባል። ምናልባት ቪዲዮን ካገኘሁ ታሳያችኋለሁ። ከዚህ በፊትም ለቅቄው እኔ ፔጅ ላይ አለ። የብረት መስቀል አለ። የብረት መስቀሉ ይታጠባል ማለት ነው እና የሚወጣው ቆሻሻ እሱ ይቀዳና ሴቶች ናቸው የሚጠጡት፣ ወንዶች አይጠጡ። ገላግሎናል ገዳሙኛን። እህቶች ይጠጣሉ ማለት ነው። ያንን እጣቢ ይጠጡታል በብርጭቆ እየተቀዳ እንግዲህ ሻት ያደረጉታል። ወደዚህ ነው የሚሉን፣ ወደዚህ ነው የሚሉን። እና መሬት ላይ ያለው እውነት ይሄ ነው። እንግዲህ በሊቀ ጳጳሱ የተባረከው ቦታ ኑ የሚሉን ወደዚህ ነው ማለት ነው። ወደዚህ ነው የሚሉን። እና ወንድሞቻችን እንግዲህ ተመለስን የሚሉ ሰዎች ይህን ገድል ወደ ማዘል፣ በገድል ወደ መታሸት፣ እጣቢ ወደ መጠጣት ወዳለበት ክንዋኔ ወደሚደረግበት ቤተክርስቲያን ነው ኑ የሚሉን። ኢንተ ኮቴሽን ያዙልን ቤተክርስቲያን ራሱ የሚለው እና ያሳዝናል፣ ያሳዝናል። ሰዎች ወደ ጨለማ ሲሄዱ ደግሞ ራሳቸው ሄዶ ቢቀሩ እኮ ይሻል ነበር። ግን ሰዎችንም ሲጠሩ ሰዎችንም ኑ ሲሉ እንደዚህ ዶክመንተሪ ተሰርቶ የሁለት ሰዓት ከምናምን ዶክመንተሪ ነው እንግዲህ ካያችሁት ቪዲዮ ነው፣ የሁለት ሰዓት በላይ ዶክመንተሪ ነው። እና ወዴት ነው የሚጠሩ እነዚህ ሰዎች ስንል ወደዚህ ነው የሚጠሩ፣ ወደዚህ ነው የሚጠሩ። ላይ ላይ ዶክመንተሪ ላይ ያምራል ሲናገሩ ምናምን አቀራረቡ ምናምን ደስ ይላል አይደል? ግን ስትገቡት መሬት ላይ ዶክመንተሪውን አይደለም የምታገኙት፣ እጣቢ ነው የምታገኙት።
ገድል ነው የምታገኙት። በገድል መታሸት ነው የምታገኙት። ገድልን ማዘል ነው የምታገኙት። እንደዚህ ካህኑ እንግዲህ ሁላችሁንም አንበርክኮ የአርሴማን ገድል፣ የጊዮርጊስን ገድል፣ የመጥቆራን ገድል ነው የሚያሸክማችሁ ማለት ነው። ስለዚህ ወደዚህ በፍጹም አንመለስም። እንኳን በሆኔ በህልሜ አልመለስም፣ በህልሜ ራሱ አልመለስም። ህልሜ ራሱ ይህን ነገር ተቃውሞታል፣ እንኳን በሆኔ ማለት ነው። እና ይህን ይመስላል። ለማንኛውም የምትሉት ነገር ካለ ወንድሞች፣ ለእናንተ ጊዜውን ልስጥ። ዳኒ ካለ ዳኒ ቀጥል፣ ካልሆነ እንዳልክ ወይም ኤርሚ ተወሰነ ሀሳብ ስጡና እናጠቃለን። እሺ አላችሁ ወንድሞች? እኔ እናንተ አለን ሚዲ ሁለታችን አለን። በቂ ነው ሁለታችን። የምትለው ነገር ካለ ሩክ ይበልና ማጠቃለል እንችላለን። እሺ ሚሊ፣ አሁን መጥቶ የነበረው ሪፖርት አሁን በተወሰነ ለቋል። ተባረኩ፣ ቀጥሉ። ልክ ይህን ኢሞጂ በተደጋጋሚ ማድረጋችሁን ቀጥሉ። ጌታ ኢየሱስ ይባርካችሁ ሁላችሁ። ድምፅ ስለገባ ሚውት አድርጌው ነበር። ተባረኩ፣ አብራችሁን ስለምታገለግሉ። ያው ሪፖርት አድርገዋል። አንድ እስልምና ላይ የሚሰራ ኦርቶዶክሳዊ አንድም ሪፖርት ተደርጎበት ፔጁ ተዘግቶ ምን ያህል እኛ በቀናነት ስንተባበር እንደነበር አሳይተናል። እንግዲህ ይሄ አሰራር በራሱ ሪፖርት የአንድ ወገን ትምህርቱ ሲፈርስበት ሲመታበት ሊያደርገው የሚችለውን ነገር ነው። ግን ችግር የለውም፣ ሪፖርት ተደርጎ ቤት ቢዘጋ እንከፍታለን፣ እናገለግላለን። ምክንያቱም በዚህ በተከፈተው አካውንት ላይ አይደለም የእኛ ትምህርት የቆመው፣ በእግዚአብሔር ቃል ላይ ስለሆነ ቤቱን ብታዘጉት የእግዚአብሔር ቃል አይቆምም፣ ወንጌሉ አይታሰርም። ነገም መተን ባገኘነው አጋጣሚ ደግሞ እንናገራለን። ጸባችን እኛ ከኦርቶዶክሳውያን ጋር አይደለም፣ ከሰዎቹ ጋር አይደለም፣ ከእስልምናው ከሰዎቹ ጋር አይደለም። ችግሩ ከትምህርቱ ጋር ነው። ትምህርቱን እንደዚህ በእግዚአብሔር ቃል እያፈረስን እምነታቸው እንደ እግዚአብሔር ቃል እንዳልሆነ እያሳየን እንቀጥላለን። እንግዲህ እኔም ሆንኩ ወንድም እህቶቼ ልባችሁ ለክርስቶስ ብቻ እንደሆነ አውቃለሁ። ለምሳሌ ልቤ ላይ ክርስቶስ ነግሷል። ሌላ ልጨምሮ የምችለው ፍጡር በዚህ ልብ ላይ የለኝም፣ ስፍራ የለም። ትልቁ ችግር እሱ ነው። በዚህ ህይወት ውስጥ ኢየሱስን አግኝተናል። ቅዱሱን መንፈስ ተቀብለን የእግዚአብሔር ልጆች ሆነናል። አንድ ሰው ና ሲለኝ ከዚህ የተሻለ ነገር ሊሰጠኝ ይገባል። ጎዳና ላይ ያለ ሰው ቤት ውስጥ እየኖረ ያለ ሰውን ና ሊለው አይችልም። ጎዳና ላይ ያለ ሰው ና የሚለው ከሆነ ያን ሰው አይወደውም ማለት ነው። እኔ ብርድ እየመታኝ ነውና ና ከኔ ጋር ብርድ ተመታ፣ እኔ ዝናብ እየደበደበኝ ነውና ከኔ ጋር ዝናብ ብርድ ሊመታክ ይገባል እያለ ነው ያለው። እኔ ቤት ውስጥ ነው ያለሁት የእግዚአብሔር ልጅ ነኝ እያልኩ ነው። ና ምትለኝ ከሆነ ከዚህ የተሻለ መልስ ሰጠኝ ነው እንዳልኩ። ወደ ጎዳና ልትመልሰኝ ከሆነ ጠላቴ ነህ ማለት ነው። ወደ ሞት እየጠራኸኝ ነው ያለው። እኛ ወደ ሞት መመለስ አንፈልግም። ምክንያቱስ የእግዚአብሔር ልጆች ብርሃኑን አይተዋል፣ የእግዚአብሔርን ድምፅ ይሰማሉ፣ የእግዚአብሔርን ድምፅም ሰምተዋልም። ከዚህ ወደኋላ ልንመለስ አንችልም፣ ወደኋላ ልንል አንችልም። የግብፅ ሽንኩርት አይናፍቀንም። እኛ ተጠርተናል። ባህሩ ተከፍሎ ተሻግረናል። ባህሩ ተከፍሎ ሲሻገር ጠላት ሲደርስብን በእሳት አምድ እግዚአብሔር እየከለለ አሳልፎናል። ከዚህ በኋላ ወደ ኋላ የምናይበት ምንም ምክንያት የለም። ከእግዚአብሔር ጋር ህብረት ያደረገ የሰማዩ መንግስት ወገን የሆነ ሰው ወዴት ይመለሳል? ወዴትም ሊመለስ አይችልም። ና የሚለው ጠላት ነው። ና የሚለው ሰይጣን ነው። አምልጠኸዋላ ወዳጄ፣ አምልጠነዋል ሰይጣንን።
ምክንያቱም ዛሬም ነገም ወደፊትም የሱ እንድንሆን ይሰራል ይጠራሃል በማር የተለወሰ መርዝ ያቀርብልሃል ልክ ማሩ ለሰ ስትገባ በመርዙ ይገልሃል እኛ ይሄን በያ እኔ ይሄን በያቸዋለሁ እኛ ያለን ለክርስቶስ ብቻ የሆነ ልብ ነው ያለን እሱን ደሞ አግኝተናል ተመልከቱ የእግዚአብሔር ልጆች ሆነናል ከዚህ በላይ ምንም አሰጠኝም ወዳጅ ጠርተህ ና ብለ ለማርያም ስገድ ልትለይ ነው ና ብለ ለማርያም ዘምር ልትለይ ነው ና ብለ እነ አዳዲስ የመጡ ጻድቃን ልታስተዋውቀ ና አቡነ ሚናስን እና አቡነ ደንቆሮን እና አቡነ ምሰሶን ብላ ብላ እነዚህ ልታስተዋውቀ ነው የምትጠራኝ ከዚህ ውጪ ምንም ልሰጠኛችል 30ውን ቀን ለፍጡር የሚደረገው አምልኮ ውስጥ ተሳተፍ ልትለይ ነው ክብር ለኢየሱስ ይሁን እኔ ጠራሃለሁ እኔ ወደ ጴንጤ አይደለም ጠራው እንደሜ ወደ ኢየሱስ ጠራሃለሁ ሐዋርያቶቹ እንዳደረጉት የኢየሱስ ደቀ መዛሙርት እንዳደረጉት ጳውሎስ በእስር ቤት ሆኖ ታዝሎ በፍርድ ቆሞ ኢየሱስ ብቻ ይል ነበር ለዛ መናፍቅ ተባለ በአለም ሁሉ ላይ በሽታ ሆኖ አግኝተነዋል ተባለ ምን ስላለ ሰው በሕግ በኩል አይደንም ስላለ የናንተ ስራት አያድንም ስላለ ሌላ እኮ ምንም ማላለም ኢየሱስ ብቻውን ህይወት ነው ስላለ መናፍቅ አሉት ልክ አይደለህም አሉት በሽታ ሆኖ አግኝተነዋል አሉት ከሰሱት ፍርድ ቤት አቆሙት እሱ ግን አይደለም ፍርድ ሞት ፍለፊቱ ቆሞ ኢየሱስ ይላል ሞት ፍለፊታችን ሰይፍ ፍለፊታችን ቆሞ ኢየሱስ እንላለን ምክንያቱም የኛ ህይወት በሰማይ መዝገብ ተጽፏል የኛ ህይወት አምሯል ክብር ለኢየሱስ ይሁን ከእግዚአብሔር ጋር የሚኖር የእግዚአብሔር ቤተ መቅደስ የሆነ ሰው ወደ ኋላ አይመለስም እኔ ወደ ኢየሱስ ተራጨዋለሁ ህይወት በኢየሱስ ብቻ ነው የሚያድነው ኢየሱስ ብቻ ነው የዘላለም ህይወት ኢየሱስ ብቻ ነው የህይወት እንጀራ ኢየሱስ ነው በጣም የሚገርመው ስለ ህይወት እንጀራ ሊነግረን አይደለም የመጣው የህይወት እንጀራ የሆነው እርሱ ነው የመጣው ብሉኝ ነው ያለው ጠጡኝ ነው ያለው እኔ ወደዚህ ህይወት ተራጨዋለሁ ብቸኛ መንገድ ወደ ሆነው ወደ ኢየሱስ ተራጨዋለሁ ብቸኛ ህይወት ወደ ሆነው ወደ ኢየሱስ ተራጨዋለሁ መንገድ እኔ ነኝ ካለ ሌሎቹ ገደልናቸው ይያለ እኮ ነው ኢየሱስ በማርያም በኩል ብትሄድ ገደል ትገባለህ ይያለ ነው በተክለሃይማኖት ብትሄድ ገደል ትገባለህ ይያለ ነው ብቸኛው መንገድ ኢየሱስ ብቻ ነው ወደ አብ መሄድ ትፈልጋለህ ወደ አብ መግባት ትፈልጋለህ ቅዱስ ጳውሎስ በኤፌሶን መልእክቱ መጽሐፍ ምዕራፍ 2 ላይ እኛ ሁላችን በርሱ ሥራ በአንድ መንፈስ አለ በጣም እኮ የሚገርም ቃል ነው ሁላችን ልንገባ ምንችለው በኢየሱስ ሥራ ብቻ ሲሆን ነው በአንዱ መንፈስ ወደ አብ መግባት አለንና አለ ወደ አብ መግባት ትፈልጋለህ ብቸኛው መንገድ ኢየሱስ ነው ሁላችንም ሊያስገባን ሁላችንም ሊያደርሰን የሚችል ብቸኛ መንገድ ኢየሱስ ብቻ ነው ከዚህ ውጪ ያሉት መንገዶች ወደ አብ ሊያደርሱ አይችሉም ወደ ሞት ግን ያደርሱዋል ወደ ሞት ያፋጥኑዋል ለዛም እኔ ኑ ወደ ኢየሱስ ላችኋለሁ ክብር ለኢየሱስ ይሁን ተባረኩ አሜን አሜን ጸጋ ይብዛል ብሩኬ ይሄ ነው መልእክታችን እንግዲህ ወደ ኢየሱስ ክርስቶስ ነው የምንመለሰው ኢየሱስ ክርስቶስ ነው ለትለት ከሱ ጋር ያለንን ህብረት ነው የምናድሰው በተለይም ሁላችንም ክርስቲያኖች ጌታን በመከክር አይደለም አዘ የተቀበልነው አማክራችሁኝ አይደለም ጌታን የተቀበላችሁት ጌታን የተቀበልነው በውሳኔ ነው በግል ውሳኔ የተቀበልነውና እንደዛ ማድረግ በጣም አስፈላጊ ነገር ነው በተለይም በታድሶ ውስጥ ያላችሁ ወንድሞቼ ለእናንተ አንድ ምክር አለኝ በደምስ ለማቆ ያን አገልግሎት ምክሬ ምንድነው አንዳንዱ የወጣበትን ምክንያት አያቅ ታዋቂ የሚባሉ ሰዎች ሲወጡ አብሮ ይወጣል ከሆነ ታዋቂ ሰው ወጥቷል ስለዚህ ከሱ ጋር አብሮ ይወጣል አንዳንዱ ልክ እንደ ወንድማችን መድረክ ተከልክሎ መድረክ ስላልተሰጠው ቤት ውስጥ ቁጭ ብሎ ስለነበር ረጅም ጊዜ በዛ ምክንያት አኩርፎ በቃ እንግዲህ መድረክ ካጣው ታድሶ ውስጥ ልግባ ብሎ ይገባል ከራሳቸው አንደበት የሰማነው ነው አንዳንዱ ገንዘብ ይገኝበታል ብሎ ይመጣል ስለዚህ እነዚህ ነገሮች ከወጡ በኋላ ተዋቂዎቹም በራሳቸው መንገድ ሲሄዱ መድረኩም እንዳሰቡት እዚህ ሳያገኙ ሲቀሩ ወይም ደግሞ አንድ ቦታ ላይ ብቻ ሲሆን አንድ መድረክ ብቻ ሲሆን ያላቸው
በቃ ከዚህ ከዚህማ ብዙ መድረኮች እያሉ ከሀገር ወደ ሀገር እየሄድኩ እየተዘዋወርኩ እውቅኔን እየጨመርኩ መዝሙር ሳወጣ ሰው በደም እንዲያይልኝ ብሎ የተመለሱ ደግሞ አሉ። የተመለሱ አሉ። ምን ልላችሁ ነው? ኢየሱስን በግል ማወቅ እሱ አስፈላጊ ነገር። ኢየሱስን በግል ማወቅ አብዛኛው ጌታን የተቀበልከው መቼ ነው ሲባል ብዙ ሰው አያውቅምና እሱ ነገር ቆም ብላችሁ እንድታስቡ በዚህ አጋጣሚ መልእክቴን ማስተላለፍ ፈልጋለሁ። ታዲያ ሰው ውስጥ ያላችሁ አገልጋዮች በሰው መሄድ መመላለስ እምነታችን ላይ የሚጨምረው የሚቀንሰው ነገር እንደሌለ ታውቃላችሁ። ለምን ከተባለ ኢየሱስን አይተን ስለወጣን ማለት ነው። ሌላ ነገር አይደለም። ሌላ ጥቅም ፈልገን አይደለም። ዝናም ቢባል እዛ ቤት ይበልጣል ያለው ዝና አይደል? ብዙ ሚሊዮን እንግዲህ በኢትዮጵያ ኮንቴክስት ካየ ነው በጣም በብዙ ሚሊዮን ተከታይ ያላት ሃይማኖት ማነች? ኦርቶዶክስ ነች። ያ ይታወቃል። ከዚህ ከብዙ ሚሊዮን ተከታይ ካላት ኦርቶዶክስ እንግዲህ ዝናን ብንፈልግ ኖሮ አንወጣም ነበር አይደል? ወደ አናሳው ግሩፕ አንመጣም ነበር። ገንዘብም ቢባል የሚታወቅ ጉዳይ ነው፣ እዛ ነው ያለው። ስለዚህ ለምንድን ነው የወጣ ነው ከተባለ በቃ አንድና አንድ ጉዳይ ነው። ዮሐንስ ወንጌል 9 ላይ እንዳለው አይነ ስውሩ ኢየሱስን አይተን ኢየሱስን ተቀብለን ነው የወጣ ነው። አንዳንዶቻችን ያው ተገፍተን፣ አንዳንዶቻችን ደግሞ በገዛ ፍላጎታችን ቤተ እምነቷን አውግዘን የወጣ ነው ማለት ነው። እሷ ሳታወግዘን እኛ አስቀድመን ነው ያወገዝናት። ማውገዝ ማለት መለየት ማለት ነው። እና እንደው እናንተስ እንዴት ነው ምና የምትሉ እንደው አዳዲስ ክርስቲያኖች ካላችሁ እኛ በክርስቶስ ኢየሱስ ተተክለናል። ወዴትም አንሄድም። ወዴትስ እንሄዳለን? ሐዋርያው ጴጥሮስ እንደተናገረው ጌታዊ ወዴት እንሄዳለን አለው። ወዴትም መሄድ አንችልም። ለምን ከተባለ የህይወትን ቃል እንያዝን፣ የህይወትን ቃል ይዘናል። የሚረዳ የሚያግዝ መንፈስ ቅዱስ አለ። እና ምንም ይችን ያክል እምነታችን ላይ የሚጨምረው ነገር የለም። ሰው የሚድነው ለራሱ ነው፣ ከጠፋም ራሱ ነው የሚጠፋው። ያው እንቅፋት የሚሆኑ አሉ። ለዛም ነው ዛሬም እንደዚህ አይነት መርሃ ግብር እንድናዘጋጅ የተገደድ ነው ማለት ነው። እንቅፋት ስለሚሆኑ አንዳንድ ምስኪኖች፣ አዳዲስ ክርስቲያኖች ወይም ደግሞ ሁለት ልብ የሆነ እንዴት ነው ይህን ነገር ጌታን ልቀበል ብሎ እያሰበ ያለ ሰውን ወደኋላ ይመልሳሉ ማለት ነው። ወደኋላ ይመልሳሉ። እና ለእናንተ ወዮላችሁ ማለት ፈልጋለሁ። መጽሐፉ እንደሚለው ወዮላችሁ፣ ማሰናከያ የምትሆኑ አገልጋዮች፣ ለእናንተ ወዮላችሁ፣ እንቅፋት የሆናችሁ ማለት ነው። አንዳንዶቻችሁ ሳታምኑበት የተመለሳችሁ እንዳላችሁ ደግሞ እናውቃለን። ያው ቅድም እንዳልኳችሁ እኛ ፐርሰናል ነገር ላይ ማውራት ስለማንፈልግ ነው እንጂ እናውራ ብንል እኛንን በጣም ብዙ ማውራት የምንችለው አብረን የበላን አብረን የጠጣን አብረን ያገለገልን እኛን ስለሆንን ማለት ነው። ይህን ስናገር አንዱ ግለሰብ ላይ ብቻ አይደለም፣ አሁን ተመለስን የሚሉት ላይ ጠቅላላ ነው የምላችሁ። በምን ምክንያት ለምን እንደተመለሱ ብዙ ነገር እናውቃለን። የአንዳንዶቹም የስልክ ሪከርድም አለን፣ ግን እኛ አናወጣም። ቅድም ኤርሚያስ ኪሮስ ቅድም የገባው አገልጋይ አንዲት እንግዲህ ስሟን አልጠቅስላችሁም፣ ግን አንዲት ወደ ኦርቶዶክስ የተመለሰች አንዲት ዘማሪ አለች እና ስለ ማርያም የሆነ በቃ የተመታ መዝሙር ዘመረች ማለት ነው። በቃ የተመታ መዝሙር በቃ ልክ ያልሆነ መዝሙር ዘመረች እና መዝሙሩ ሰምቶ ደውሎ ጠየቃት። እንዲ አንቺ እውነት ነው አምነሽበት ነው የዘመርሹ ሲላት፣ ምን ላድርግ እድሜ ክለብ ከምዘፍን አይሻልም ወይ አለችው። ክለብ ከምዘፍን አይሻልም ወይ አለችው። እንደዛማ ከሆነ ይሻላል አላት። እና አንዳንዶቹ ክለብ እንዳይገቡ ብሎ ነው ወደዛ የተመለሱት። ኢኮኖሚው ሲመታቸው፣ የተለያየ ነገር ሲመታቸው ክለብ ገብቼ ከምዘፍን አጭር ቀሚስ አድርጌ ግዳሌን ከማሳይ እንደው ነጠሌን አድርጌ ለተክልዬ ብዘምር ይሻላል ብሎ የተመለሱዋል። ሳያምኑበት የሚዘምሩ አሉ። እና አንዳንዴ ያው ወጥታችሁ እንደዚህ በዚህ ደረጃ ስታወሩ ዶክመንተሪ ሲሰራ እንደው ዝም ስንል ማናቁነን አይደለም። እና አንዳንዴ ትዕግስታችንንም አትፈታተኑን ማለት ፈልጋለሁ። ግን በዚህም ሆነ በዛ
ሰንበሌጥ እዛም ለጥ እዚህም ለጥ እንዳለው የምትሆኑ ሰዎች ግን እንቅፋት ባትሆኑ ጥሩ ነው፣ ለራሳችሁ ስትሉ ማለት ነው። ለራሳችሁ ስትሉ እንቅፋት ባትሆኑ በጣም ጥሩ ነው። እኛ ጌታ ኢየሱስን ተቀብለናል፣ ከቅዱሱ መንፈስ ጠጥተናል። ራሳችን የምናብራራበት መንገድ ከክርስቶስ አንጻር ነው እንጂ ከሆነ ቤተ እምነት አንጻር አይደለም፣ ከሆነ ቤተ እምነት አንጻርም አይደለም። ስለዚህ ኢየሱስን ስለተቀበል በእሱ ስለረካን የግብፅን ሽንኩርት አንናፍቅም። እኔ ነግሬያቸዋለሁ ከዚህ በፊት ምስክርነት ስሰጥ፣ ላልሰማችሁ ሰዎች በደንብ አንድ ነገር አስረግጬ ልንገራችሁ። በተለይ ይናፍቀናል ምናምን የምትሉ ሰዎች ማለት ናቸው። ያው እኔም በወጣሁበት ሰሞን ከኦርቶዶክስ ቤተክርስቲያን በወጣሁበት ሰሞን እንዳልኳችሁ በራሴ ፍቃድ ነው የወጣሁት። ማንም አባሮኝ አይደለም፣ በራሴ ፍቃድ በቃ እዚህ ቤት ውስጥ መኖር አልችልም ብዬ በራሴ ፍቃድ ነው የወጣሁት። ከወጣሁ በኋላ ያው ረጅም ዓመት እዛ ቤተክርስቲያን ስለሆነ ያደግኩት ማይንድ ሴታፕ የተሰራው በዛ ቤተክርስቲያን አስተሳሰብ ባህል ስለሆነ አንዳንዴ የሚናፍቅ ነገር ነበር። አሁን ወንድማችን ሐዋዝም እንደተናገረው ማለት ነው ኮሚኒቲው ስትሮንግ ስለሆነ መንፈሳዊ ነገሩ ሳይሆን ማህበራዊ ነገሩ ስትሮንግ ስለሆነ የሚናፍቅ ነገር ነበር። እና በተለይ ያደግኩበት ደብር ላይ አንዳንዴ እየገባው ቁጭ እያልኩ እወጣ ነበር። ብዙ ጊዜ እንደዛ አደርግ ነበር፣ ገብቼ ቁጭ ብዬ እወጣ ነበር። እንደዚህ አይነት ልማድ ነበር። ግን አንድ ቀን ስሄድ፣ ወደዛ ወደ ለመድኩት ደብር ስሄድ መግባት አልቻልኩም። ለምንድነው መግባት ያልቻልኩት? ያ ቀጥሩ ጠቅላላ የቤተ ክርስቲያኑ ቀጽር ጠቅላላ ድቅድቅ ጨለማ ሆኖ ነው ይታየኝ ማለት ነው። ድቅድቅ ጨለማ ሆኖ ነው ይታየኝ እና አጋን የሆነ አውቶቡስ ተራ ምናምን ስትሄዱ ሰው ትርምስምስ የሚለው ነገር አለ አይደል? ልክ እንደዛ ማለት ድቅድቅ ጨለማ ሆኖ አጋንንት እንደሚተረማመስበት ሆኖ ነው ይታየኝ ማለት ነው። ከዛ ከውስጤ ተቆርጦ ነው የወጣው የዛ ቤት ጉዳይ ማለት ነው። እና የበለጠ ወንጌልን መስራት እንዳለብኝ የገባኝ ከዛ በኋላ ነው። ከዛ በኋላ እጣኑ ሲባል ምንትኑ ሲባል ምንም የናፍቆት አፕታይቴ ነው የደረቀው ማለት ምንጩ ነው የደረቀው ከውስጤ። እና ያው ይህን ምነግራችሁ ምን ያህል እርግጠኛ እንደሆንኩ በዚህ ጉዳይ ላይ ለማስረገጥ ስለፈለግኩ ነው። እና ለአንዳንዶቻችሁ የውስጣዊ አይኖቻችሁ እንዲበሩ ፈልጋለሁ፣ እንድታዩ፣ እንድትጸልዩ። እዛ ቤት ያለው ጨለማ ቀላል አይደለም። እና አንዳንድ ጴንጤ መጥቶ ነገሮችን እንትን ለማድረግ ሲሞክር በጣም ነው ማዝነው ማለት ነው። በጣም ነው ማዝነው። በቃ እዛም እኮ ክርስቶስ አለ፣ እዛም እኮ ኢየሱስ አለ የሚሉ ዘማሪያኖች ስሰማ እዚህ ቲክቶክ ላይ እየገቡ የሚሉ ሰባኪያኖች የፕሮቴስታንት አይደንቲፋይ ራሳቸውን የሚያደርጉ ሰባኪያኖች ሲናገሩ መድረክ ላይ እየወጡ በተለይ ብሔራዊ ቲያትር ምናምን ሲጋበዙ ሲናገሩ በጣም ነው ማዝነው ማለት ነው። በጣም ነው ማዝነው። እና ከባድ ጨለማ አለ እዛ ቤት ውስጥ። የአጋንንት ዋናው ጣቢያው ማለት እችላለሁ፣ ሄድኳርተሩ ነው ያ ቤት። እና ለዛ ነው ሁልጊዜ ለዛ ቤት ወንጌልን የምንሰብከው ምንታገለው፣ ለዛ ነው። ሌላ ምንም የተለየ ነገር የለንም። ሰዎች እንዲድኑ እንዲያመልጡ፣ ይህን የክርስቶስ ፍቅር በልባቸው ውስጥ እንዲገባ፣ ከተያዙበት የጨለማ ሰንሰለት እንዲያመልጡ ነው። መቼም ሰው አእምሮ ካልተያዘ፣ መንፈሳዊ አእምሮ ካልተያዘ በስተቀር እንዴት የመስቀል እጣቢን ይጠጣል በብርጭቆ አድርጎ? ቅድም እንዳሳየናችሁ እንዴት ሰው እጣቢን በዚህ በአንደኛው ክፍለ ዘመን መስቀል ታጥቦ የሚወጣውን ቆሻሻ እንዴት በብርጭቆ አድርጎ ይጠጣል? ሰው እንዴት ገድል እየተሸከመ እንዴት ይመላለሳል? አህያ ሊሸከም የማይችለውን ገድል እዚህ ላይ ተሸክሞ ሰው ለዛውም አፈንድዶ እንዴት ሊጸልይ ይችላል? አንዳንዶቹን አይታችኋል አይደል? ቲክቶክ ላይ እጅና እግራቸው እንደዚህ ታስሮ እያያዙ ውሃ ውስጥ የሚጨምረው ጸበል ውስጥ የሚጨምሯቸው አይታችኋል አይደል? አንዳንዱ ብቻ ብዙ ነገር አለ እና
በየገዳማቱ ስትዞሩ ስታዩ፣ በየጸበል ቤቱ እየሄዳችሁ ስትዞሩ እና ስታዩ ህዝቡ በምን አይነት ጉዳይ እንደታሰረ ያኔ ነው የሚገባችሁ ማለት ነው። ያኔ ነው የሚገባችሁ። እና እናንተ የምታዩት ዩቲዩብ ላይ እዚህ ቲክቶክ ላይ ምናምን ያማረውን ነገር ነው አደምታዩት። እንዲህ መጽሐፍ ቅዱስ ሲሉ ሐዋርያን አበው ሲሉ ምናምን እንደሱ አይደለም፣ እንደሱ አይደለም። ምድር ላይ ያለው እውነታ ቅድም በቪዲዮ ያሳያችሁ ነው፣ እሱ ነው እውነታው። ቤተክርስቲያኒቷ ውስጥ ያለው እውነታ ይሄ ነው፣ ሌላ ምንም አዲስ ነገር የለም። ለዛ እነዚህ ሰዎች በተለይ እዚህ ሚዲያ ላይ ያሉ ሰዎች በትውፊት ሊያወሩን የማይችሉት ለዚህ ነው፣ ምንም አይነት ኤክስፕላኔሽን ስለሌላቸው ማለት ነው። ምንም አይነት ኤክስፕላኔሽን ስለሌላቸው ትውፊትን በተመለከተ ሊያወሩን አይችሉም። ለምን ከተባለ ያፍሩበታል፣ አንገታቸው ነው የሚደፉበት። በዚህ ጉዳይ ላይ አንገታቸው ነው የሚደፉበት። እና እንደ ጌታ ፍቃድ እንግዲህ ቅዳሜ የምንለቀው ቪዲዮ አለ፣ በእያንዳንዱ ተመለስኩ በሚሉት አገልጋዮች ዙሪያ ጠብቁን። ተመልሰናል የምትሉ አገልጋዮች ጠብቁን። አንዳንድ ክፍል እያደረግን እያንዳንዱ አገልጋዩን ተመልሻለሁ የሚሉ አገልጋይ ላይ ያዘጋጀነው መርሃ ግብር አለ። ስለዚህ ከቅዳሜ ጀምሮ እንለቃለን፣ እሱን ታያላችሁ ማለት ነው። ስለዚህ እናንተ ሁልጊዜ ጠቢብ አይኖቹ ወደ ራሱ ናቸው ስለሚል ያላችሁበትን መንገድ ከክርስቶስ ጋር ያላችሁ ንብረት ሁላችሁም በግል ማየት፣ ወደ ራሳችሁ ማየት፣ በተለይ ከመንፈስ ቅዱስ ጋር ከሆሊ ስፒሪት ጋር ያላችሁን ህብረት በጣም በጣም ማጠንከር ይኖርባችኋል። ትልቁ ችግር እሱ ስለሆነ ማለት ነው። በጣም ትልቁ ችግር ብዙ ሰው ከመንፈስ ቅዱስ ጋር ያለው ህብረት ጥሩ አይደለም። አንዳንዱ መንፈስ ቅዱስን የሚያውቀው በቴዎሎጂ ብቻ ነው፣ በአስተሳሰብ ብቻ። በቃ ፍጹም አካል አለው መለኮት ነው አለቀ። ከዛ ውጪ ብዙ ሰው ከመንፈስ ቅዱስ ጋር ያለው ነገር በጣም ጥሩ አይደለም። ስለዚህ ከመንፈስ ቅዱስ ጋር ያላችሁ ንብረት ማጠንከር፣ እሱን እንደ ወንድም መምከር ፈልጋለሁ። ጌታን አግኝተነዋል፣ ጌታን አግኝተነዋል። እሱን በልተነዋል፣ እሱን ጠጥተነዋል። በልተነዋል ጠጥተነዋል ስንል ህብስትና ወይን ጠጥቻለሁ እያልኳችሁ አይደለም። እንደዛ እንዳታስቡ፣ እነሱ እንደሚሉት እንደሱ አይደለም። መንፈሳዊ መብል ነው የኛ ጌታ። መንፈሳችን በልተዋለች፣ መንፈሳችን ጠጥተዋለች። ይሄ ጠጣ ነው ደግሞ ድጋሚ እንዲጠማ ነው ያደርገን፣ ድጋሚ እንዲጠማ ነው ያደርገን። ከዚህ መብል በልተን ጠግበናል፣ ከዚህ መጠጥ ጠጥተን ረክተናል። ከውስጣችን ደግሞ የህይወት ምንጭ የሆነው መንፈስ ቅዱስ ላይደርቅ ላይደርቅ በውስጣችን ውስጥ ላይደርቅ ፈሷል ፈሷል። ስለዚህ ወደ እናንተ እንደውም እናስተጋባለን እንጂ ይህንን እውነት ይህንን ህይወት ጭራሽ ወደኋላ በፍጹም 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 የሚደረግ ነገር አይደለም፣ የሚደረግ ነገር አይደለም። ስለዚህ አንድ መዝሙር እንስማና ፕሮግራማችንን መጨረስ እንችላለን። ምናልባት የምናገረው ነገር አለ የምትሉ ወንድሞች ካላችሁ ለእናንተ እድል ሰጣለሁ። ካለበለዚያ ግን አንድ መዝሙር ሰምተን እንመለሳለን። እንደዚህ ግን አይነት ፕሮግራሞችን እየገባ እንሰራላችኋለን። እሺ፣ በተለይ እዛ ቤት ውስጥ ያለውን የጥንቆላ አሰራር፣ የድግምቱን አሰራር፣ ሰዎች እንዴት አድርጎ እንደሚያደንዝዙ ከተለያዩ በፊት ከነበሩ መሪ ጌቶች ጋር እየገባን እያንዳንዱን መጽሐፍ እየገለጥን ብዙ ነገሮችን እናሳያቸዋለን ማለት ነው። ብዙ ነገሮችን እናሳያቸዋለን። ያው እንደምታውቁት አንድ ሰው ወደ ሞት ሲመለስ በኢትዮጵያ ውስጥ ብቻ እንኳን ብዙ ሰው ወደ ጌታ ይመጣል አይደል? እዛ ቤት ብርቅ የሆነው ሰው ስለማይመለስ ነው። ሰው ስለማይመለስ ብርቅ ነው። አንድ ሰው ሲመለስ በቃ ዶክመንተሪ ነው የሚሰሩት። የሁለት ሰዓት ዶክመንተሪ ይሰራሉ ማለት ነው። እኛ ጋር ደግሞ እንደምታውቁት ያው በአንድ አጥቢያ ብቻ እንኳን መቶ ሰው በአንድ ቀን ጌታን ይቀበላል። መቶ ሰው ጌታ ይቀበላል። እና ትልቅ የሰው እጥረት ውስጥ ስለገቡ ናቸው እነዛ እንደዛ የሚሆኑት። ትልቅ የሰው እጥረት ውስጥ ስለገቡ እንደዛ ይሆናሉ። እኛ ጋር በአንድ አጥቢያ ብቻ ሰው በአንድ ቀን መቶ ሰው፣ ሀምሳ ሰው ከዛ በላይም ጌታን ይቀበላል። ያን ደግሞ የሚያደርግ ጌታ መንፈስ ቅዱስ ነው፣ ሌላ ማንም አይደለም። በእኛ የጥበብ ቃል አይደለም፣ በእኛ ስብከት መቻል አይደለም፣ በእኛ ትምህርት አይደለም፣ መንፈስ ቅዱስ ብቻ ማለት። ስለዚህ ክብር ለማን ይሁን?
ለመንፈስ ቅዱስ ይሁን ማለት ነው። መንፈስ ቅዱስ ነው ዳለ ክብር ለሱ ይሁን። እሱ ያገዘ እንቀጥላለን። ደግሞ ጸልዩ። ጸሎት ደግሞ የክርስቲያኖች ልቁ አቅማችን መሳሪያችን ነውና አንዳችን ለአንዳችን እንጸልይ እንተጋገዝ። እሱም ማለት ፈልጋለሁ የሚተላለፉ መልእክቶችን ደግሞ ሼር አድርጉ። ዩቲዩብ ላይ እናስቀምጣቸው ትምርቶች አሉ። እነዛን ትምርቶች ሼር አድርጉ፣ ሰው ጋር እንዲደርስ አድርጉ። በዚህ መንገድ የእግዚአብሔር መንግስት ሰራተኞች ስለሆነ ድረስ አንዳችን አንዳችንን ይዘን አንዳችን ያንዳችን አገልግሎትን እየደገፈን በአንድነት መጓዝ ይኖርብናል ማለት ነው። በተለይ የመጋቢ ትዝታው ሳሙኤል ዩቲዩብ ገጹ እየገባችሁ እንትን አድርጉ። ኤርሚ ትችላለህ ለማውራት? ሜላ እንዴት ነህ? ሰላም ለእናንተ የሆኑ ወገኖች፣ ወንድሜ እንዳልክ፣ ሜላ፣ ዳንዬ፣ ብርኬ፣ ቅዱሳን ወንዶችና ሴቶች፣ የእግዚአብሔር ልጆች በጌታችን በኢየሱስ ክርስቶስ ስም ሰላም ብያለሁ። ጥቂት ልበል ብዬ ነው። ወንድሞች የተናገሩትን ሰምቻለሁ። እጅግ ልብን የሚያሞቅ መንፈስን የሚያስደስት እንደ እግዚአብሔር ቃል የሆነ ብዙዎች ግራ ቢጋቡ ግራ ለተጋቡት ጥምን የሚያረካ መልስ ነው እዚህ የተሰጠው እና ለእግዚአብሔር ክብር ይሁን። እኔ የምላችሁ እዚህ ውስጥ አሁን 1000 ሰዎች አላችሁ። እንደዚህ አይነት አገልግሎት የሚያገለግሉ የጠራቸውን ጌታ በእውቀት የሚያውቁ አውቀውም የተከተሉ እና ሌሎችም ደግሞ እንዲከተሉ ለሚያገለግሉ ወንድሞች አገልግሎታቸውን በመደገፍ እንደዚሁም ደግሞ ፔጃቸውን ገብቶ ሰብስክራይብ በማድረግ ዩቲዩብ አካውንታቸውን እንደዚሁም ደግሞ በዚህ በሶሻል ሚዲያም ላይ በሌሎችም ሲያገለግሉ እንደዚህ መተባበር በጣም ጥሩ ነው እና እዚህ ውስጥ ያላቸው 1000 ሰዎች ይሄ እንግዲህ የሜላ ሜሎስ አሁን የሚያወራው ሜሎስ ነው። ለማታውቁ ነው የምናገረው፣ የምታውቁ ግን ታውቁታላችሁ። የእሱ የዩቲዩብ አካውንት ነው እና ገብታችሁ ሰብስክራይብ አድርጉት፣ ሰብስክራይብ አድርጉት። እኔ አሁን ይሄ በሌላ አካውንት ስለሆነ ነው እኔ ያላደረግኩትኝ። በሁለተኛው አካውንቴ ኦልሬዲ በዋናው አካውንት ላይ ሰብስክራይብ ስላደረግኩት አለ። በዋናው አካውንቴ ላይ ሰብስክራይብ አድርጌዋለሁ ማለት ነው እና ይህንን ሰብስክራይብ እንደዚህ አድርጋችሁ አሁን በሁለተኛው አካውንት ምንም አልጎዳም። ከዛ የደወል ምልክቱን ነክቼ ኦል የሚለውን ነይስ አድረግ። አሁን በሁለተኛውም ስልኬ ላይ አሁን እያወራሁበት ያለው እዚህ ላይቭ የገባሁበት ይሄኛው ስልክ አለ። ይሄኛው ደግሞ አሁን ላይቭ አልገባሁበትም። ስለዚህ ኖቲፊኬሽን ይመጣል ማለት ነው፣ እንደዚህ ኦል ብሎ የሚለውን በተነኩት ማለት ነው። እዚህ ሰብስክራይብ ማድረግ መቼም የማይችል ሰው የለም፣ ግን አልችልም ብሎ ካለ ለምሳሌ አንድ ሰብስክራይብ ካደረግኩት በኋላ መልሼ እንደገና ሰብስክራይብ ላደርገው። ግቡና ሁላችሁ በጌታ የተወደዳችሁ ወንድሞችና እህቶች ሰብስክራይብ አድርጉት። ይነክታችሁ መቼም ሰብስክራይብ ማድረግ የማይችል ሰው ካለ ነው ይህን የማሳየው። እና የደወል ምልክት አለች ኦል የሚለውን ይህንን ካደረጋችሁት እንደዚያም ፐርሶናላይዝ ነን ብሎ የሚል አለ እዚህ ጋር ካደረጋችሁት ኖቲፊኬሽን አይመጣላችሁም፣ ቪዲዮ አይገባላችሁም በሚሰራ ሰዓት ማለት ነው። ኦል ግን የሚለውን እንደዚች ድጋሚ ስነኳት በቃ ኖቲፊኬሽን ኦል። እዚህ ፔጅ ላይ የሚለቀቅ ላይቭ ስርጭት ቢሆን ቪዲዮ ቢኖር ቀጥታ ይሆናል። እና እስኪ ፕሊስ ያደረጋችሁ አድርገናል፣ ቴንኪው። በጣም ብዙዎች ደን ደን እያላችሁ ነው፣ ቴንኪው። ያደረጋችሁ እስኪ ግቡና በሙሉ አድርጉ። 1000 ሰው አለ አሁን እዚህ ጋር 1000 ሰው አለ። ሰብስክራይብ አድርጉ፣ ሌሎችም ሰብስክራይብ እንዲያደርጉት። በጣም እጅግ ጠቃሚ ፔጅ ስለሆነ ወንድሞች እና እህቶች፣ የወንጌል አማኞች ወንድሞች እና እህቶች፣ እጅግ ጠቃሚ ፔጅ ስለሆነ ሰብስክራይብ አድርጉ፣ ግቡና እዚህ የሚለቀቅ ምናልባት አሁን ብዙ ቀሚስ የሚለብሱ ሰዎችን እንጠራጠራለን ብላችሁ ብትሉ ሜላን ግን አትጠራጠሩ፣ በእኔ ይሁንባችሁ፣ በእኔ ይሁንባችሁ። እና አንድ ቀን እናወራለን ይሄ ተሐድሶ በሚባለው አገልግሎት ዙሪያ አንድ ቀን በደንብ እናወራለን። ገብቶት የወጣና ልክ እንደ መናጆ በግ ተነርቶ የወጣ አንድ አይደለም። መናጆ በግ ይባላል። ልክ ለገበያ የሆነ ነገር ልንሸጥ ስንሄድ ይዘኑ የምንሄደው የምንሸጠው አንድ በግ ሆኖ ሳለ ግን ለመናጆ ሶስት አራት ምናምን ነገሩ ይወጣሉ። እና እንደሱ የሆኑ ሰዎች አሉና ግን እግዚአብሔር ጠርቷቸው ከወጡት ወንድሞች መካከልና እህቶች መካከል በቃ ሜላ ቅድም እንዳለ እንደጋግሞ እንደነገረን የእግዚአብሔር ልጅ ማን እንደሆነ አውቀው
ስሙን በማመን የሚገኘውን ትሩፋት ተረርተው በቅዱሳት መጽሐፍት እውቀት አውቀው እና ምነው ተጠርተው የወጡ የዳኑ ወንድሞች አሉ። እና ሰብስክራይብ አድርጉ፣ ተባረኩ። በጣም ብዙዎች አድርገናል እያላችሁ ነው። በቃ እንደዚህ ያደረግን ለምሳሌ ትልልቅ የፌስቡክ ፔጅ ያላችሁ ሰዎች ሰብስክራይብ እንዲደረግ አድርጉት። አይ እኔ እኮ እንድንመለስ እኮ ነው ወንጌል ስበኩን እኮ ነው ኦርቶዶክሳውያን ግን የሚሰብከ ሰብኮ ነው መመለስ። ዝም ብሎ ትመለሳላችሁ አለ እንዴ? አሁን ወንድማችን እንዳየው እኛም ደግሞ እስቲ ባለ ጭራው መጥቆራ ልቤን ነካው፣ ባለ ግመሉ ሚናስ ሆዴን በጠበጠ ወይ ልቤን ረበሸው ምናምን ነገር እያለ እያለቀስን የሚባል ነገር የለም። እትዬ እንድንመለስ ትፈልጋላችሁ? እስኪ ወንጌል ስበኩን፣ ወንጌል ስበኩን። ወንጌል ስለማን ነው? በማን ነው መዳን ብሎ የሚለው መጽሐፍ ቅዱስ? እና እናንተ ቤት በጣም ብዙ አሰስ ገሰስ እኮ ነው ያለው። ያደግንበት ቤት ነው እትዬ። እና እንደው ማናውቀው ሆኖ ምንናፍቀው ሆኖ ምናምን ነገር እንደዛ የምንማልልበት አይደለም። የእግዚአብሔር ልጅ ጌታ ኢየሱስ ጠርቶ የሚወጣ ነው። እርፍ ጨብጦ ወደኋላ መመለስ የለም። እና ጌታ እግዚአብሔር ይባርካችሁ። ተባረኩ፣ ሰብስክራይብ የምታደርጉ ወንድሞች እናቶች። ይህኑ ነው ብዬ ምለው። ሜላ ተባረኩ። በጣም ግሩም ጊዜ ነበረ። ለእግዚአብሔር ክብር ይሁን። ጸጋና ሰላም ይዛላችሁ ሜላ። አሜን አሜን። እድሜ ጸጋ ይብዛልን፣ እንወዳለን በጣም የእንትናንም የመጋቢ ትዝታው ሳሙኤልንም ከቻላችሁ እየገባችሁ እንግዲህ መዝሙር ለቋል እና ትዜ አንድ ወር ሆኖታል መዝሙሩን ከለቀቀው ማለት ነው። ግን እይታውን ገብታችሁ ስታዩት በጣም ነው የሚያሳዝነው። በጣም ትንሽ እይታን ያለው በጣም ትልቁ 70 ሺህ ምናምን ነው ቪው ያየሁት። ከዛ ውጭ 15 ሺህ 17 ሺህ ምናምን ቪው ነው ያላቸው ማለት ነው። እና እኛ ብንተባበር ሼር ማድረግ ብንችል ምንም እኮ ክፍያ የለውም። ሼር ብናደርግ ፖስት ብናደርግ እና እንደዛ ብናደርግ አቅም እንሆናለን ማለት ነው። ለአገልጋዮች በጣም አቅም እንሆናለን። በብዙ መንገድ እንደሰራልን ባለፈው እንግዲህ የነበራችሁ ሰው ሲነግረን ነበር። በጣም ብዙ ወጪ አውጥቶ እንደሰራው ሲነግረን ነበር። እና እንደዛ ሰው አድርጎ ግን እኛ ማንተባበር ከሆነ ገብተን ሰብስክራይብ ማናደርግ ከሆነ መዝሙሮቹን ደግሞ ሼር ማናደርግ ከሆነ እነሱ እንዴት እንደሚሰሩ እናውቃለን፣ እንዴት እንደሚሰሩ እናውቃለን። ያው ጌታም ተናግሯል ከብርሃን ልጆች ይልቅ የዚህ ዓለም ልጆች ጥበበኞች እንደሆኑ ተናግሯል። እሱን እናውቃለን። ግን በተቻለን አቅም ግን ብንተጋገዝ ትልቁ ችግር የኔ አጥቢያ ሰው ካልዘመረው ካላን በስተቀር የአንድ መንግስት አገልጋዮች ነን ብለን በዛ ሜንታሊቲ የምናስብ ከሆነ በጌታ ነው በጌታ ወንድሜ ነው ያ ሰው ብለን የምናስብ ከሆነ መተጋገዝ ይጠበቅብናል። ከኛ ማለት ነው መተጋገዝ ይጠበቅብናል። ስለዚህ ወንድማችን የትዝታው ሳሙኤልን ዩቲዩብ ገብታችሁ ሰብስክራይብ አድርጉ፣ መዝሙሮቹን ደግሞ ለሰዎች ሼር አድርጉ፣ ሼር አድርጉ። በጣም በተለይ ግጥሙ በጣም አሜዚንግ ከእግዚአብሔር ቃል የወጣ ግጥም ነው እና ያው ከመንፈስ የተቀበለው ግጥም ስለሆነ ከመንፈስ ቅዱስ በጣም ፓወርፉል ነው፣ በጣም ፓወርፉል ነው። ቅድምም ሳሰማችሁ ነበር። ስለዚህ የገባችሁ ሼር አድርጉ፣ ሼር አድርጉ። ነገ ደግሞ ከትዜ ጋራ ከመጋቢ ትዝታው ጋራ ፕሮግራም አለን እሱ ቤት። እዚህ የምትችሉ ሰዎች ነገ ማታ 2 ሰዓት ወይም 3 ሰዓት መሰለኝ ማስታወቂያ ስለሚሰራ ታዩታላችሁ ማስታወቂያውን። ግን ነገ ማታ ፕሮግራም አለን ማለት ነው ከመጋቢ ትዝታው ጋራ። በቃ ይህን ይመስላል እንግዲህ የዛሬው ፕሮግራማችንን። አንድ መዝሙር ልጋብዛችሁ፣ ጌታን አገኘው የሚል የምንወደው የበረከት ዝማሬ ማለት ነው። ጌታን ያላገኛችሁ ሰዎች ጌታ እንድታገኙ፣ ያገኛችሁ ሰዎች ደግሞ ጸንተን ደግሞ እንድንቀጥል የሚያደርግ ዝማሬ ነው እና እሱን ጋብዣችሁ የዛሬውን መርሐ ግብራችንን እዚህ ላይ እንጨርሳለን ማለት ነው። ጸጋ ይብዛላችሁ።